ክብርን ወራሴን ፓስተር ደሞዝ ባላለሁኝ ወደ ጌታ ከመጣሁኝ አሁን 26 አመቴ ነው። ወደ ትዳር ከመጣው ደግሞ 20 አመቴ ነው። ወደ ሙሉ ጊዜ አገልግሎት ከመጣው ደግሞ 23 አመቴ ነው። ወደዚህ ዓለም ከመጣው 46 አመቴ ነው። ወደ አሜሪካ ከመጣው 1 ወር ከ15 ቀኔ ነው። ወደ ዲሲ ከመጣው 3 ሰዓት ይሆነኛል። እግዚአብሔር የተማረከ ይሁን። እግዚአብሔር ለዓላማ ህዝቡን ይጠራል። አሜን። እያንዳንዳችን እግዚአብሔር ለዓላማ ወደዚህ ምድር ጠርቶናል። ስሙ የተባረከ ይሁን። የሞዳቸው ቤተሰቦች አሉኝ። ባለቤቴ ወይዘሮ ሽወርቅ ሽመልስ ትባላለች። መጽሐፍ ቅዱስ እንደሚናገር ሀብትና ባለጠግነት ከቤተሰብ ወይም ደግሞ ከወላጆች ይወረሳል። አስተዋይ ሚስት ግን ከየት ናት? ከእግዚአብሔር ዘንድ ናት ይላል። ምሳሌ እናንተ ፈልጋችሁ እንድትሞሉት ነው የተውኩላችሁ። ምሳሌ ውስጥ ነው የሚገኘው። አስተዋይ ሚስት የሚሰጥ ማን ነው? እግዚአብሔር ነው። እና እሷ ለእኔ በጣም መወዳት ባለቤቴ ነች፣ ጓደኛዬ ነች፣ ጠበቃዬ ነች፣ አለቃዬም ነች ደግሞ። If you have a happy wife, you will have a happy life. ይባላል አይደለም? አዎ በጣም። የመጀመሪያው የኔ ኃላፊነት እግዚአብሔርን በአገልግሎቴ ደስ ማሰኘት ነው። ሁለተኛው ኃላፊነት እሷን ደስ ማሰኘት ነው። ስለዚህም ነው የተሳካልኝ ሰው የሆንኩ። ስሙ የተባረከ ይሁን። ቤት ከተሳካ አገር ሁሉ ይሳካል። ቤት ካማረ ውጭ ሁሉ ያምራል። በዚህ ምሽት በጣም ድንቅ ነገር ነው የሚሆነው። አሜን። እነዚህ የምወዳቸው ልጆቼ ናቸው። የመጀመሪያዋ ልጄ ቤተልሔም ደሞዝ ትባላለች። ሁለተኛዋ ልጃችን ሃሌሉያ ደሞዝ ትባላለች። አናኔ ሃሌሉያ ሲሏት አሜን አትልም፣ አቤት አትልም፣ አሜን ነው የምትለው እሷ። እና ሃሌሉያ ደሞዝ ትባላለች። እና መሀከለኛው ማነው ሶስተኛው ልጃችን በአምላክ ታምር ደሞዝ ይባላል። አናን ሰው ለማትሪክ ረዘመ ስሙ ይላል። ፎጌት አሁን እኔ ለማትሪክ አይደለም ሀሳቤ፣ የአምላክ ታምር እንዳይቀር ነው። አሜን። በአምላክ ታምር ደሞዝ ምን ማለት ነው? እኛ የምንኖረው በደሞዛችን ሳይሆን በአምላክ ታምር ነው ማለት ነው። እግዚአብሔር ተባረክ። አንተ የምትኖረው በአምላክ ታምር ነው። አንቺ የምትኖሪው በአምላክ ታምር ነው። በእግዚአብሔር ታምር ነው የምንኖረው። ስሙ የተባረከ ይሁን። እና ልጆቼ እነዚህ ናቸው። ኢሳይያስ እንዳለ እነሆ እኔና እግዚአብሔር የሰጠ ልጆች ለእስራኤል በጽዮን ተራራ ከሚኖረው ከሰራዊት ጌታ ከእግዚአብሔር ዘንድ ምልክትና ታምራት ነን። አሜን። ምልክትና ታምራት ነን። ባለፈው ፍሎሪዳ በነበርኩ ጊዜ የፍሎሪዳ ቅዱሳኖች የልጆችን ፎቶ እንደዚህ ወስደው በሸሚዝ ላይ እንደዚህ አሰርተው ሰጡኝ። ፍሎሪዳ እንዳስታውሱ ስጥልን ብለው እና እንደዚህ አድርገው ነው የለበሱት። እናንተ ደግሞ የቨርጂኒያን ካሰራችሁ ወስጄ ሰጠላችኋለሁ ማለት ነው። መጽሐፍ ቅዱስ እንደዚህ ይላል፣ ለእናንተ የማስባትን ሐሳብ እኔ አውቃለሁ። እግዚአብሔር ካንቺ በላይ ላንቺ ያስባል። እግዚአብሔር ካንተ በላይ ላንተ ያስባል። ለእናንተ የማስባትን ሐሳብ እኔ አውቃለሁ። ከዚህ በላይ የሚያስደስት ነገር የለም። ሰው በዚህ ካልተደሰተ በምንም ሊደሰት አይችልም። ሰማይን የፈጠረ ምድርን የፈጠረ እግዚአብሔር እንደዚህ ይላል፣ ለአንቺ እኔ አውቃለሁ፣ ለቤተሰብሽ እኔ አውቃለሁ፣ ለአንተ እኔ አውቃለሁ፣ ለቤተሰብ፣ ለስራ፣ ለአገልግሎት፣ ለጠቅላላ ህይወት እኔ አውቃለሁ። እግዚአብሔር ለእስራኤላውያን ይላቸዋል፣ ምርኮ ሀገርም ውስጥ ብትኖሩ እነሆ አምላካችሁ የምድር ሁሉ ገዢ ነኝ፣ በዚህም አገር ላይ እኔ ለእናንተ አስባለሁ። 70 ዓመት በተፈጸመ ጊዜ ጎበኛቸዋለሁ፣ ስለዚህም ወደ ምድራችሁ እመልሳቸዋለሁ፣ አከብራቸዋለሁ። እስከዚያ ግን ባላችሁበት ቦታ በታማኝነት ጠብቁኝ ነው የሚለው። እግዚአብሔር ተባረከ ይሆን። ለእናንተ የማስባትን ሀሳብ እኔ አውቃለሁኝ ነው የሚለው። እኔ አውቃለሁኝ። እግዚአብሔር ለእናንተ የሚያስበውን ሀሳብ ያውቃል። አንዱ በጣም ተአምር ምንድን ነው? እኔ ዛሬ እግዚአብሔር ወደዚህ ማምጣቱ ብቻ ተአምር ነው። ለምን ይህን ፕሮግራም ቀድመን አልያዝነውም? በእግዚአብሔር ጊዜ ነው የሆነው። መሪዎቻችሁ እግዚአብሔር ይባርካቸው እና ፕሮግራም አመቻችሁና መጣው ዛሬና ሳምንት። በጣም ተአምር ነው የሚሆነው። እግዚአብሔር ለእናንተ እንደሚያስብ፣ ለትዳራችሁ እንደሚያስብ ይሄ ትልቅ ነገር ነው። መሪዎች ጌታ ይባርካቸው። ብዙ ጊዜ ሰማለሁኝ ስለ እናንተ ኢትዮጵያ ሁኜ ስለ ዲሲ ኤርትራውያን ቸርች። ጓደኛዬ በጣም ወደው እና ማከብረው አብረን የምናገለግለው ወንድሜ ፓስተር ዳዊት ይነግረኛል ስለ ኤርትራውያን ቸርች እዚህ ስላለው እና መቼ ነው እኔን የሚጋብዙኝ ይል ነበር። ደረሰ ጊዜው
እና ደረሰ ጊዜው ናሽቪል ኤርትራን ቸርች ነበርኩኝ እና ዛሬ ደግሞ እዚህ እናንተ ጋር መጣሁኝ። እግዚአብሔር ተባረከ ይሁን። እናንተን በዩቲዩብ ስከታተል ብሱም ሲነግረኝ ምን አይነት ናቸው በየሰማራይዝ አረኩኝ። እምትጋብዙት ትግርኛ የሚናገር ብቻ አይደለም ግን እምትጋብዙት ሁሉን ሰው ስለሆነ ኪንግደም ማይንድ ያላቸው ሰዎች ናቸው አልኩ። እግዚአብሔር ተባረከ ይሁን። እግዚአብሔር ተባረከ ይሁን። እንደዚህ ነው የክርስቶስ ቤተክርስቲያን ሳታዳላ ሁሉንም በመቀበል የምትሰራ ነች። አሜን። በጣም ነው ደስ ያለ በዚህ። ጌታ ይባርካችሁ፣ ጌታ ይባርካችሁ። እኔ ብዙ ትግርኛ አልችልም ደግሞ አያመልጠኝም፣ ደግሞ የምትናገሩት በሙሉ አያመልጠኝም። ትግርኛ በጣም ወደ ቋንቋ ነው። አማርኛ የሚችል ሰው ትግርኛ ይችላል። ለምን? ትንሽ ዞር ማድረግ ብቻ ነው ላለው፣ ትንሽ ዞር ብቻ ማድረግ ብቻ። እኔ የመጣሁት የምድር ጨው ዓለም አቀፍ የማማከር አገልግሎት ከሚል ሚኒስትሪ ነው። 13 ዓመት ሆኖናል ይህንን ከጀመርንና ባለቤቴ እና ስራችን በምድሪቱ ላይ ማማከር ነው፣ ማስተማር ነው። እና የምድር ጨው ይባላል። መጽሐፍ ቅዱስ ምን ይላል? እናንተ ምንድን ናችሁ ነው የሚለው። የምድር ጨው ናችሁ ነው የሚለው። የምድር ጨው ናችሁ ነው የሚለው። ጨው አድርገን ብላችሁ እንዳትጸልዩ። ኦልሬዲ ዩ አር ዘ ሶልት ኦፍ ዘ አርዝ አይደለም? እናንተ የምድር ጨው ናችሁ፣ ግን እንደ ጨው አክት እንዳደርግ እርዳኝ ብላችሁ ጸልዩ። ለምን? የማይሟሟ ጨው አለ አይደለም? የማይሟሟ ጨው አለ። ያቧራና የማዋራውን የሚያጣላ ያቧራውን ጥርስ ሰብሮ ወጥ ውስጥ አስገብታ መዋራዋ ስትሰራው የማይሟሟ ጨው አለ። እና እንደ ጨው አርገኝ ማለት ጥሩ ነው። እንደ ጨው አክት እንዳደርግ፣ እንድሟሟ፣ እንዳገለግልህ፣ ለሌሎች እንዳጣፍጥ እርዳኝ። ጨው ለራሱ ከማይኖሩት አንዱ ጨው ነው። ጨው ለራሱ አይኖርም። ለማን ነው የሚኖረው ጨው? ለአልጫ ነው የሚኖረው ጨው። እናንተ የምድር ጨው ናችሁ ከተባለ እነንተና ምንድን ናቸው ማለት ነው? አልጫ ናቸው ማለት ነው። እነንተና አየህ፣ እንደዛ ነው አማርኛ፣ እንደዛ ነው። እናንተ የምድር ጨው ናችሁ፣ እነንትናስ? እነንትናም አልጫ ናቸው። ስለዚህ እናንተ ለእነንትና እንድታጣፍጡ ነው ያስቀመጥኩት ነው የሚለው እግዚአብሔር። አሜን። አንቺ የምድር ጨው ነች። በምትሰሪበት መስሪያ ቤት የምድር ጨው ነች። በምትሰራበት መስሪያ ቤት የምድር ጨው ነው። ፊቱ ሎንግ ፌስ ለሆነ ሁሉ አንተ የምድር ጨው ነው። ታጣፍጣለ። እያዩ ሰዎች አንቺ ደስ የሚልሽ ሁል ጊዜ ደሞዝሽ ከኔ በታች፣ ፖዚሽንሽ ከኔ በታች እንዴት ነው ደስ የሚልሽ? ክርስቶስ ከኔ ጋር ስላለ ነው። ስሙ የተባረከ ይሁን። እግዚአብሔር ከአንቺ ጋር ስላለ ነው። እናንተ የምድር ጨው ናችሁ ነው የሚለው። ጨው አልጫን ማጣፈጥ ነው ስራው። እሱ ኦልሬዲ የጣፈጠ ነው። አሁን ጨው አልጫ ቢሆን በምን ይጣፍጣል? መጽሐፍ ቅዱስ ወደ ውጭ ተጥሎ ከመረገጥ በስተቀር ጨውን ሌላ ከሱቅ ጨው ገዝቶ ጨውን በጨው ማጨው ጨው ይቻላል? የጨው ማጨው ጨው ያለው የለውም። ጨውን በጨው ማጨው ጨው አይቻልም። ሰሞኑን በጣም ቆንጆ ቆንጆ አማርኛ ሁሉ ትሰማላችሁ እኔ ጋ። በጣም እግዚአብሔር የተባረከ ይሁን። በጣም ቆንጆ ቆንጆ አማርኛ ሰምታችሁ የማታውቁት በጣም ቆንጆ ቆንጆ የሆነ አማርኛዎች። ምክንያቱም እግዚአብሔር ሰውን ሲቀባ ሙሉ አድርጎ ነው የሚቀባው። አሜን። እና እናንተ የምድር ጨው ናችሁ ነው ያለን እንጂ የእንግሊዝ ጨው ናችሁ አላለም። አንዳንድ የእንግሊዝ ጨው አይነት ክርስቲያኖች አሉ። እከሌ እኮ የቤተ ክርስቲያን ሽማግሌ ሊሆን ነው። ለምን? አገር ቤት እኮ ሁለት ሚስት አለው። ጉጉጉጉጉጉ የሚያደርጉ የእንግሊዝ ጨዋል። የእንግሊዝ ጨው ሆድ ውስጥ ገብቶ እስከሚወገድ ድረስ እምስ ነው የሚያደርገው። እምስ ጉጉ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 ጉ
እኮ ሚስት አለችው ጉጉጉጉጉጉጉጉ ምስ የእንግሊዝ ጨዋ አይነት መቼም እዚያ ሀገር ቤት ሚስት ያለው እዚህ ማግባት የለበትም ከእሷ ጋር መታረቅ ነው ያለበት ግን ዝም ብሎ የሰምስብ የሚያጠፉ አሉ የእንግሊዝ ጨዋ አይነት ክርስቲያኖች እከሌ እኮ አዲስ መኪና የገዛው የቤተ ክርስቲያንን ገንዘብ ወስዶ ነው ጉጉጉጉጉጉጉ እናንተ ግን የምድር ጨው ናችሁ ስሙ የተባረከ አንቺ የምድር ጨው ነሽ አንተ የምድር ጨው ነህ አሜን ስለዚህ በዚህ መሰረት ነው የጀመርነው እና የምድር ጨው ይባላል ሚኒስትሪያችን እና ሰዎችም እዚያ ቢሮአችን የምድር ጨው ስለሚል ነው መሰለኝ ሁሉም ሰው ነው ለምክር የሚመጣው ሁሉም ሰው ሁሉ ምንም ሃይማኖት አይወስንም ለምን ጨው እምነቱ ምን እንደው አይታወቅም ጨዋማኝ ነው
እና ጫው እናንተ የምድር ጫውናሽ የምድር ጫው ስለሚል ቢሮአችን እና ሁሉ ሙስሊሞች ሳይቀሩ ይመጣሉ፣ ኤቲስቶች ሳይቀሩ ይመጣሉ። ሃይማኖት የሌላቸው ምንም ሃይማኖት የለኝም ይሉ ግን ትዳራቸው መልካም እንዲሆንላቸው ቤታቸው ያማረ እንዲሆንላቸው ለምክር ይመጣሉ። ከዛኛ ደግሞ ይህንን ችግር ሊያስተካክል የሚችል ከሰማይ ሰማያት የወረደ ከድንግል ማርያም የተወለደ የናዝሬቱ ኢየሱስ ክርስቶስ ነው እንላለን። ሰዎች ጌታን ይቀበላሉ። በዚህ ሰዎች ጌታን ይቀበላሉ። ጌታ በብዙ እየረዳን ያለው በደብዳቤ መጀመሪያ በደብዳቤ ነው የጀመርነው። አሁንም ድረስ በደብዳቤ ቀጥለናል። በደብዳቤ እናማክራለን። በጣም እንደው ጌታ እንድታመሰግኑ ልንገራችሁና ወደ ትምህርቴ ልግባ ብዬ ነው። በደብዳቤ የምናማክረው ለምንድን ነው? ሰዎች ደብዳቤ ምስጢራቸውን በደብዳቤ ይጽፋሉ። ያው እኛ አበሾች ምስጢራችንን ድብቅ ስለምናረግ ገመና ነው እያልን እና መኝታ ቤታቸው ይገቡና ግጥም አድርገው ይጽፉና ጥያቄያቸውን ከስር ስማቸውን ኤምኤ ይላሉ። ኤምኤ ማን እንደሆነ እኛ አናቅም። አንዳንድ ወንድ ነው ወይ ሴት ነው እንላለን። ኤምኤ ግን እግዚአብሔር ስጦታ ይሰጣልና ኤምኤን ከቁጥሩ ጀምሮ ከቀኑ ጀምሮ እስከ ታች ፊርማው ድረስ ሁለቴ ሶስቴ ደጋግመን ስናነበው ድንገት መሀል ላይ ኤምኤ አባዬ ማታ ማታ ከወንዶች ጋር መንገድ ላይ ሲያየኝ ደስ አይለውም ትላለች። ስለዚህ ምንድን ነች ማለት ነው? ኤምኤ ሴት ነች ማለት ነው። አባዬ ከወንዶች ጋር ሲያየኝ ደስ አይለውም። እና በዚህ ነው ጾታ የምናገኘው ደጋግመን በማንበብ እና በደብዳቤ ነው። በዚህ በቴክኖሎጂ ዘመን አሁን ኢትስ ማተር ኦፍ ክሊክ፣ ኮምፒውተር ባለበት፣ ፋክስ ባለበት፣ ኤቭሪቲንግ እንደው በተመቻቸበት በኤሌክትሮኒክ ዘመን ደብዳቤ መጻፋችሁ ደሞዝ ወደኋላ አያስቀርም ወይ? አያስቀርም። ለእኛ ደብዳቤ መጻፍ ሸክም ሳይሆን ሆቢ ነው ለእኛ ደስ ይለናል። ለምንድን ነው ደግሞ ማታ ልጆቻችን ካስተኛን በኋላ እኔ እና እሷ የቤት ቢሮም አለን፣ እዚያ ውስጥ እንገባና ደብዳቤ ጸሐፊያችን ያመጣችልን እየቀደድን ከዛም በኋላ እናነባለን እና እንመክራለን። እኔ እንደዚህ እላለሁ፣ ይቺ ይሄ ባል ለሚስቱ ይሄን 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 ማድረግ አለበት፣ ሚስቱን መውደድ አለበት። ጧጧት ወደ ስራ ሲሄድ እወድሻለሁ ሃኔ አላቪዩ ብሎ ስሞ መሄድ አለበት። ማታ ሲመጣ በጊዜ መምጣትና ስጦታ ይዞ መምጣት አለበት። ልጆቹን ማስጠና ምናምን ምናምን ስል ባለቤቴ እንደስ ትላለች። በጣም ጥሩ ነው ደሞዝ፣ በጣም ጥሩ አማካሪ ነህ አንተ። ግን መጀመሪያ ለሰውየው ከመንገር በፊት አንተ ለእኔ ማድረግ አለበት ትላለች። እኔም ደግሞ እሷ እቺ ሚስት እንደዚህ እንደዚህ እንድማረግ አለባት ስትል በጣም ጥሩ አማካሪ ነሽ የኔ ቆንጆ፣ ግን መጀመሪያ አንቺ ለእኔ ማረግ አለብሽ። ሶ ዊ አር ኮሬክት ኢች አዘር ማለት ነው። እኛ የሰው ሸክም እናቃልላለን ብለን ደብዳቤ ስንጽፍ የእኛን ሸክም እናቃልላለን፣ እርስ በርሳችን እንመካከራለን። አያቸው አገልግሎት ከራስ ሲተርፍ ነው ወደ ሌላ የሚደርሰው። እንደዚህ ነው፣ ከራስ ሲተርፍ ነው። አንዳንድ ጊዜ አገልጋዮች፣ ፓስተሮች፣ ቄሶች፣ ወንጌላውያኖች የምሰብኩትን ስብከት እሁድ ቅዳሜ ማታ ድብ እናድርጋችሁ ለምእመኑ ስበኩ፣ ለቤታችሁ ምእመን፣ ለልጆቻችሁ፣ ለሚስታችሁ ቁጭ በሉ ምእመናኖች ብላችሁ ስበኩ። በጣም ነው ፓወርፉል የሚሆነው። እዚህ መጥቶ ደግሞ አዲስ ይሆናል። እንደገና ደግሞ ሚስት ታርማለች እኮ ሚስት ታርማለች፣ ጥሩ ሚስት ታርማለች፣ መጥፎ ሚስት ታማርራለች። ስለማረምና ስለማማረር ሰሞኑን በጣም ነው የማስተምረው ክሊቭ ኤንድ ሊቭ በሚል። ሁለተኛው ደግሞ ፌስ ቱ ፌስ ነው የምናስተምረው የምናማክረው። ማክሰኞ እና አርብ ሁልጊዜ ስናማክር ነው የምንውለው። እና የእኛ ቢሮ የመጀመሪያ ቢሮ ነው በኢትዮጵያ። ለምን የሚከፍት ሸክም ያለው ስጦታ ያለው ሰው ጠፍቶ ሳይሆን፣ ይሄ በስጋ ስናስበው አትራፊ አይነት ሚኒስትሪ አይደለም። ለምን ሰው ወደ ቢሮ የሚመጣው ነገር ይዞ ነው እንጂ የሚመጣው ብር ይዞ አይመጣም። እና በነፃ ነው የምናማክረው እኛ። ክፈሉ ብንል እራሱ ሰዎቹ ችግሩ ወቅሯቸዋል፣ ችግር ውስጥ ናቸዋል። ገንዘብ አውጡ ስንላቸው የባሰ ችግር አድርገው ነው፣ ገና አልተለወጠም አመለካከት። ስለዚህ እግዚአብሔር እንደዚህ ያለን እኛን፣ እኔ ለእናንተ አስባለሁ፣ እኔ ለእናንተ አዘጋጃለሁ፣ እናንተ ግን ህዝቤን ታገለግላላቸዋለን። ስለዚህ በነፃ ነው እናገለግለው፣ በነፃ በነፃ። አንዳንድ ሰዎች ሁለት ሰዓት ሙሉ ከእኛ ጋር ቁጭ ብለው መክረናቸው አስታርቀናቸው ከሄዱ ሊሄዱ ሲነሱ ስንት እንክፈል ይላሉ። ምንም አይከፈልም እንላለን። አውቃለሁ መከፈል እንዳለበት አውቃለሁ። እዚህ አውሮፓን በነበርኩ ጊዜ እዚህም ደግሞ አሁን አይቻለሁ። አንድ 45 ደቂቃ አንድ ሰዓት ላማከረ ስንት ዶላር እንደሚከፈል ታውቃላችሁ? ግን እኛ ጋር ገና ወደዛ ደረጃ አልደረስንም።
ስለዚህም ስንት እንክፈል ይላል በነጻ ነው ስላችሁ ሊሆን አይችልም ይሄማ ይሄማ ሊሆን አይችልም ጊዜያችሁን ፈጅተን ስንት ሴል ገለንባችሁ እንዴት በነጻ ይሆናል ይሉና ራሳቸው ብር አውጥተው ስጦታ ይሰጣሉ ወይም ደግሞ የፕሌጅ ፎርም አለ ቃል ኪዳን ይገባሉ በየወሩ 500 ብር እኔና ሚስቴ በየስድስት ወሩ 2000 ብር በየአመት 5000 ብር ይላሉ እንደዚህ አርገው ነው ኢትዮጵያን ሰፖርት የሚያደርጉት የኛን ሚኒስትሪ እንደዛ አርገው ምክንያቱም እግዚአብሔር ምን ብሎኛል እኔ ህዝቡን ሰጥቻለሁ ብሎኛል አሜን ገንዘብ ሰጥቻለሁ ሳይሆን ህዝቤን ሰጥቻለሁ አለኝ አሜን አሁን እንደዛ ነው አሁን ይሄንን ሁለት ሳምንት እዚህ አስተምራለሁ እንግዲህ ፓስተር ይቅርታ ህዝቡ የኔ ነው የሚሆነው ከዚህ በኋላ ማለት ነው በቃ እና በግንባር ነው ኮንግሬጌሽናል ደግሞ የሆነ ትምህርት እንሰጣለን 5000 2000 1000 ጉባኤ በተሰበሰበበት እናስተምራለን ሄደን በየክፍለ ሀገሩ ፓስተር ደሞዝ ይመጣል ተብሎ ፖስተር ከተበተነ ሰው ሁሉ ኦርቶዶክስ ሁሉ ሙስሊም ሁሉ ይሰበሰባል ለምን በቴሌቪዥን ስለሚያዩኝ እኔን ይሄን ሰውዬ እንሂድና አንዳንዶቹ እስቲ ሄደን እንደው እንሳቅ ቸርች ይላሉ እኔ የማስቅ ብቻ ይመስላቸዋል ደግሞ እኔ ማሳቅ ብቻ አይደለም ስጦታዬ ማሳቀቅም ስጦታዬ ነው ለምን እንደ እግዚአብሔር ቃል የማይኖረውን በልክ አይደለም ብሎ ራሱን እንዲወቅስ የሚያደርግ ነው በርግጥ ማሳቅ ብቻ አይደለም የኔ ስጦታ ማስለቀስም ይችላልው ከፈለኩ ማለት ነው ለምን የንሳ ስብከት ስሰብክ ሰዎች ያለቅሳሉ ነገር ግን ትልቁ ነገር ምንድነው እዚህ ላይ ለመናገር ፈልጉት የጋብቻ ትምህርት እንትን ይፈልጋል ራሱ ሶሻብል ይፈልጋል ፍቅር ይፈልጋል ራሱ ባህሪው ነው የጋብቻ ትምህርት ባልና ሚስት በቤት ራሱ ዝም ካሉ ቤቱ ደስ አይልም ስለዚህ መጫወት አለባቸው ይፈልጋል ራሱ እንትኑ ይፈልጋል አንዳንድ ጊዜ ዝም ስንል ቆይ ትዳር ነው ይሄ ወይስ አዳር ነው ይላሉ አንዳንድ ልጅ አዳር ብቻ ነው የመጣሁት ማለት ነው ስለዚህ እንትኑ ባህሪው ይፈልጋል እና በሚዲያ በሬዲዮ በቴሌቪዥን እናስተምራለን በስድስት ሬዲዮ እናስተምራለን ስድስት ሬዲዮ ሁለት የመንግስት ሬዲዮ ደግሞ አራት ደግሞ የመንፈሳዊ ሬዲዮ በሱ እናስተምራለን በቴሌቪዥን እናስተምራለን በሁለት ቴሌቪዥን በኤልሻዳይ ቴሌቪዥንና በኢትዮጵያ ቴሌቪዥን ኢቲቪ ሲሪ በሚባል እና እግዚአብሔር ይረዳን በተለይ በቋሚ እናስተምረው በኤልሻዳይ ቴሌቪዥን እዚህ ማይቻለ ትናማ ተራሶ ሳይነበረ በኮምፒውተር ላይ አለ ፓስተር ደሞዝ ወይም ኤልሻዳይ ቴሌቪዥን ብላችሁ ብትገቡ ታገኛላችሁ እነግራችኋለሁ አድራሻው በየስ በሳምንት 3 ቀን በጣም ትልቅ ትምህርት ከዚምባብዌ አንድ ሴት ደወለችልኝ ፓስተር ደሞዝን አለችኝ አዎ እግዚአብሔር ይባርክ በጣም ያንተ ትምህርት የኛን ቤት ፈውሶታል አለች እንዴት አልኳት ተመልከት ራሱ ትናንትና ማታ እንዴት እንደታረቀን ባለና እኔ ልንገር 6 ቀን ሙሉ አቆረፈኝ አቆረፍኩት አሬ 6 ቀን ትናንትና ማታ ሶፋው ላይ እሱ በዛ ጫፍ ጋቢ ለብሶ እኔም በዚህ ጫፍ ጋቢ ለብሰን ቁጭ ብለን አንተ ቆራርፈን አለችኝ እና አንተ ፕሮግራም ተጀመረ ልክ ገና ስትጀምር እንደዚህ አልክ አለች ሚስትህን አሳምን እንጂ አታሳምም ይላል እናሱ ቡ አለ ከዛ እኔ ምን ያስቀሃል አልኩ እሱ ምን ያስቀሻል አለ እግሬ ስር መጥቶ ይቅርታ ጠየቀኝ እዛው ሶፋው ላይ አደርን አለች እኔ እዚህ ነው ያለሁት ግን እግዚአብሔር ደግሞ እዚያ ይሰራል እና በቴሌቪዥን በሬዲዮ በመጽሐፍቶች ወደ 8 መጽሐፍ እግዚአብሔር ረድቶኝ ለመጽሐፍ ሞክሬያለሁ አብዛኛው ስለ ሜሬጅ ነው ስንቶች ደርሷቸዋል ለምሳሌ ለወጣቶች ሳትግባቡ አትጋቡ ሚል ደርሷቸዋል ሳትግባቡ አትጋቡ ነው የሚለው ርዕሱ ራሱ አንዳንዶች ትዳርን ሳይሆን ያላገቡ ቸኩለው የሚገቡበት ያገቡ ደግሞ ቸኩለው የሚወጡበት ነው አሁን ሳይው በቃ መውጣት አይቻልም ጋብቻ ተመርቀው የማይወጡበት የእድሜ ልክ ትምህርት ቤት ነው እየተማርክ ነው የምትኖረው አንዳንዴ እየተማረርክ አንዳንዴ እየተማርክ ነው የምትኖረው ትምህርት ቤት ነው ስለዚህ በኋላ እናገራለሁ እና 8 መጽሐፎች ናቸው ሳትግባቡ አትጋቡ ወንጌል ወይስ ወንጀል ባለቤቴና ቤቴ ስራ የ
ሶስ ሁለት ጉልቻ የሚል እንደዚህ እንደዚህ አሉ። እዚህ ብዙ የለኝም ግን ጥቂት ማቴሪያሎች እየመጥቻለሁ ወደ 6 ማቴሪያል ለጥቂት ሰው ብቻ የሚሆን ነው። ታዲያ ለማን ነው የሚሆነው? በኋላ ፕሮግራሙ ሲያልቅ ወደዚህ ወደፊት መጥቶ ጌታ ይባርክ ብሎ ሰላም ለሚለይ ሰው ለሱ እሸጣለሁ በነፃ መስጠት እንዳይመስላችሁ። የኛ ሚኒስትሪ በአብዛኛው የሚደገፈው በዚህ እኔ በምጽፋቸው ነው። እግዚአብሔር ምን ብሎኛል? ስጦታ ሰጥቻለሁ ብሎኛል። ስሙ የተባረከ ይሁን እና የምጽፈው በሙሉ በጣም ቆንጆ በሆነ ኮንቴክስቹዋል እያዋዛው እያጫወትኩ ነው። ልክ እንደምናገረው ነው የምጽፈው። 5000 ጉባኤ ባለበት ብቻ መናገር ነው። ማቴሪያል እዚያ ውጭ አለ ማለት ነው። ስታፍ አንድ ሁለት ስታፎች አብረው ይሄዳሉ። መኪናችን ሞባይል ኦፊስ ነች፣ ሾፕ ነች። በቃ እና እሷ ውስጥ ይሆናል። ክልብት ብሎ ሰው ይገዛል። እና በዚህ መሰረት ነው ሚኒስትሪያችን ሰፖርት የሚደረገው። በዚህ መሰረት ነው ሲዲዎች ወደ 4 ዲቪዲዎች አሉ የዚህ ትምህርቱ ማለት ነው። ግን ወደዚህ ሀገር የተወሰነ ኮፒ አመጣው። ከዚህ ከናሽቪል ጀምሬ ከፍሎሪዳ እንደዚህ ስዞር አለቀ አለቀ። አሁን ትንሽ ኮፒ የቀረው አሉ። ሲዲ የለም፣ መጽሐፍቶች ናቸው። ትጨርሳላችሁ፣ ትወስዳላችሁ እናንተ። ከዚህ በኋላ ያሉት አሁን ሲያትል ኦሪገን አካባቢ ያሉ ደግሞ ምንም የላቸው ማለት ነው። ስለዚህ እናንተ እድለኞች ናችሁ፣ ትንሽ ኮፒ ታገኛላችሁ። ወደ ትምህርቱ እንገባለን። እንኳን ወደዚህ ወደ አስደናቂው አስታራቂው አመርቂውና አራቂው የጋብቻ ትምህርት በደህና መጣችሁ ብዬ ሰላምታዬን ጀምራለሁ። ይሄ ትምህርት አስደናቂ ነው፣ አስታራቂ ነው፣ አመርቂ ነው፣ ደግሞ ማራቂ ነው። ያልታረቀ ሐሳብ ያርቃል፣ ያልታረቁ ባልና ሚስት ያስታርቃል። ደግሞ አስደናቂ ነው፣ ደግሞ አመርቂ ነው። ይሄ ደግሞ መሆኑን ከትንሽ ደቂቃ በኋላ እናንተ ታረጋግጣላችሁ። ባልና ሚስት በፍቅር እንዳይኖሩ የሚያደርግ ካንሰር ካንስል ይሆናል ብሎኛል እግዚአብሔር፣ ስሙ የተባረከ ይሁን። ባልና ሚስት በፍቅር እንዳይኖሩ የሚያደርግ እጮኛሞች በፍቅር እንዳይኖሩ የሚያደርግ ካንሰር ካንስል ይሆናል ብሎኛል። አሜን። ካንስል ይሆናል። እግዚአብሔር ይችላል ካንስል ማድረግ። አሜን። ይሄ ካንሰር የሚባለው ህመም ውስጥ ውስጡን ነው የሚጨርሰው። ውስጥ ውስጡን አይታችኋል። አንዳንድ ባልና ሚስት ተፋቱነ ከሌ ሲባል ስሰሙ ውይ ባለፈው ቸርች አይተናቸው እኮ ነበር። አዎ፣ ግን ካንሰሩ ውስጥ ውስጡን በልቷቸው ነበር። ካንሰር ውስጥ ውስጡን ነው የሚጨርሰው። ዲቮርስ ኦቨርናይት አይመጣም። ውስጥ ውስጡን ብዙ ነገር ሆኖ ነው። እግዚአብሔር ግን ካንስል ያደርገዋል። ይህንን ለመበቀል ይሄን እንዳይሆን ነው እግዚአብሔር የቀባኝ። ስሙ የተባረከ ይሁን። ጋብቻ ክቡር ነው። ጋብቻ የሚያስደስት ነው፣ የሚያስደስት ነው። መቼም ጊዜው እስኪደርስ ድረስ ነው እንጂ ለብቻ መሆን። ጊዜው ከደረሰ ባካችሁ ጊዜውን አታሳልፉ። ያላገባችሁ አግቡ። እንደ ጋብቻ ደስ የሚል ነገር የለም። በጣም ነው ደስ የሚለው። ብቸኝነት እስከ ጊዜው ነው እንጂ ደስ አይልም፣ ደስ አይልም። ብቸኝነት ደስ የሚለው የት ነው ብዬ እኔ ሳጠና የደረስኩበት ቶይለት ብቻ ነው ደስ የሚለው ብቸኝነት። እና እዚያ መጸዳጃ ቤት ውስጥ ደስ ይላል። ብቸኝነት ብቻህን እንጆይ ለማድረግ በጣም ደስ ይላል። በቃ ከዚያ ውጭ ብቸኝነት ምንም ደስ አይልም። በቃ ምንም ደስ አይልም። ስለዚህም አግቡ፣ አግቡ። ያልተግባባችሁ ተግባቡ፣ የተግባባችሁ ተጋቡ፣ የተጋባችሁ ተገባቡ። እንዲሁ ሰሞኑን ይህን ስመለከት ነበር፣ ፌስቡክ ላይ ነው ያገኘሁት። እና በጣም የሚገርም ነው። እና እዚህ ጋር ቆንጆ ነው። አንደኛ አንድ ግራውንድ አለ፣ ሁለተኛ አለ፣ 3 ፎቅ፣ 4 ፎቅ፣ 5፣ 6፣ 7 ፎቅ ድረስ አለ። እና በጣም ደስ ይላል። ግራውንድ ፕላስ 7 ማለት ነው። እና እዚህ ላይ ግን ተኝተው የሚያድሩ ሰዎች እንደው እንቅልፍ ይዛቸዋል ቢያስ። ለምን? ይኸው በሁለት ብርጭማ ነው የቆመው። ሶስተኛዋ ብርጭማ ተበልታ አልቃለች። አሁን ሁለቱ ነው የቆመው። የዘመኑ ትዳር ላይክ ዚስ፣ ልክ እንደዚህ ነው። ኢትስ ዘ ሴም። ውጩ ሲታይ በጣም ጥሩ ይመስላል። ጌታ ይባረክ ይላሉ ሰዎቹ። ባልሽ ደህና ነው ምንም አይልም ትላለች። ሚስትሽ ደህና ናት፣ ሚስት ደህና ናት ምንም አትልም ይላል። ግን ምንም ሆናለች። በውጭ ሲታይ ደህና ይመስላል፣ ግን በውስጡ ተበልቷል። እግዚአብሔር ከዚህ ይጠብቃል። ወደ ቤታችን እንመለስ። ቤት ካማረ ቤተ ክርስቲያን ያምራል። ቤትና ቤተ ክርስቲያን ካማረ ቤተ መንግሥት ያምራል፣ ምድሪቱ ታምራለች። ዋና መሰረት ነው ቤት። ዋና መሰረት ነው፣ ዋና መሰረት ነው። እድሜ ጣራ ደርሶ ሰውነት ቢጃጅም
እውነተኛ ፍቅር መቼም አያረጅም መቼም አያረጅም ምክንያቱም እግዚአብሔር ራሱ ፍቅር ስለሆነ አያረጅም የነሱ ቫለንታይንስ ዴይ ነው ዛሬ አበባ እየሰጡ ነው ሳቸው እውነተኛ ፍቅር አያረጅም ታውቃላችሁ ደግሞ ከየዋልናምስ ፍቅር ከ50 አመት በኋላ ወይም ከ45 አመት በኋላ እየጨመረ ይመጣል ይባላል you know why ለምን እንደሚጨምር መጀመሪያ ብዙ ኮሚትመንት ነበረባቸው ለምሳሌ ልጅ ማሳደግ አለ በተለይ ሚስት ልጆቼ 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 ስትል ኖራ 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 ጠቅላላ ልጅ ሁሉ የሚያገባው አግብቶ ይሄዳል ባይ ማሚ ብሎ ይሄዳል ባይ ዳዲ ብሎ ይሄዳል የሚያገባው አግብቶ ይሄዳል የሚሞተውም ይሞታል በቃ ሁሉም ስፍራ ስፍራውን ይዝና መጨረሻ ማና ማን ይቀራል ባልና ሚስቶች እዚህ ጊዜ ሴትዮዋ ወደ ማስተዋል ትመጣለች እንደዚህ ትላለች ሁሉም ስንሰፈሰፍላቸው የነበሩት ልጆች ሁሉ ጥለው ሄዱ የእኔ ቀሪ ገንዘቤ እርሶ ነው ያን ጊዜ ፍቅር ይጨምራል ይባላል ስለዚህ ፍቅር የቀነሰባችሁ ልጆቻችሁ እስከሚያገቡ ታገሱ ወይስ እስከሚወጡ ታገሱ ስለ ልጆች አስተምራለሁኝ ሰሞኑን ግን ልጆቻችን አንድ ነገር ልናገር ልጆቻችሁ የ18 ዓመት እንግዶች ናቸው የ18 ዓመት እንግዶች ናቸው ከ18 ዓመት በኋላ ይሄዳሉ ስለዚህ የእድሜ ልክ ሚስትህን በእንግዶች የተነሳ አታሳዝን የእድሜ ልክ ባልሽን በእንግዳ ምክንያት አታሳዝኝ ለልጆቼ እንደዚህ አለ እንደዚህ ላቸዋል ልጆቼ በጣም ነው የምወዳችሁ እናንተን ሆኖም ሚስቴን ወይም እናታችሁን ደግሞ ከሁሉ በላይ በጣም ነው መወዳት ለምን እናንተን ሳላውቃችሁ ነው ማቃት እሷን እላችኋለሁ ቁርጡን እንዲያውቁ ማለት ነው ቁርጡን ማወቅ አለባችሁ እናንተን ሳላውቅ ነው ማቃት እሷን ደግሞ ልጆች ስሙ እናንተ የእግዚአብሔር ስጦታ ናችሁ እሷን ግን ፈርሜ ነው የተቀበልኩት እላችኋለሁ በቅዱስና በቅዱሳን ፊት እስከሞት ድረስ ላልክድሽ በሐዘንም በደስታም በማግኘትም በማጣትም ላልክድሽ ቃል ገባልሻለሁ በየፈርሜ ነው በእግዚአብሔር ፊት ተረከብኩት እሷን ስለዚህ ፊርማው ትዝ ይለኛል እላቸዋለሁ እናንተን ፈርሜ አይደለም እናንተ you are the gift of the lord እናንተ የእግዚአብሔር ጸጋ ስጦታ የእግዚአብሔር ስጦታ ናችሁ እናንተ አዎ በትክክል መያዝ አለብኝ የጎደለ ካለ ንገሩኝ ግን እሷን ፈርሜ ነው ተቀበልኩት እላቸዋለሁ ለምን ነገ ስለሚያገቡ እንዲግባቡ ነው ከጋብቻ ጋራ እንዲገባቸው ነው ወይናችን አብቧልና የወይናችን ቦታ የሚያጠፉትን ጥቃቅን ቀበሮች አጥምዳችሁ ያዙልን ይላል አጥምዳችሁ ምን በሉ ያዙ ይላል መሐሌ መሐሌ ምዕራፍ 2 ቁጥር 15 ላይ ነው የሚገኘው ወይናችን አብቧል ትዳር እንደ ወይን ቦታ ነው የወይን ቦታ ነው የወይን ጁስ እንዳንጠጣ የወይን ፍሬ እንዳንፈራ ግን ጥቃቅን እንዳናፈራና እንዳንበላ ጥቃቅን ቀበሮች አሉ ቤቱን የሚያፈርሱ ቀበሮ ስራው ማፍረስ ነው ከድሮ ጀምሮ ስራው ማፍረስ ነው ቀበሮ የቀበሮ ስራ በብሉይ ኪዳን ጊዜ እነ ጦባና ሰንበላጥ እንደዚህ አሉ እነ ነህሚያ የሚሰሩት ምንድነው ይሆንላቸዋልና ይቀርላቸዋልና ይሄንን ግንብ ቀበሮ ቢሄድበት ያፈርሰዋል አሉ ቀበሮ ማፍረስ ነው ስራው እንደገና ደግሞ ሳምሶን 300 ቀበሮችን ችቦ አስሮ በጅራታቸው ማሳውን አጠፋው ይላል ማጥፋት ነው ቀበሮ ስራው ጌታ ኢየሱስ ክርስቶስ በምድር ላይ በነበረ ጊዜ በስጋ ንጉሱ ሊገለው ፈለገ ይላል ከዛ ጌታ እንደዛ አለ ሂዱና ለዛሽ ቀበሮ እንዲና እንድ ብላችሁ ንገሯት አለ ቀበሮ ስራው ማጥፋት ነው እዚሁ መሐሌ መሐሌ ምዕራፍ 2 15 ላይ የወይን ቦታችን የሚያጠፉትን ቀበሮች እግዚአብሔር እነዚህን ቀበሮች ያስወግዳቸዋል አሜን ጥቃቅን ቀበሮች ናቸው የቀበሮች ሁኔታ ምንድነው ጥቃቅን ነው በጣም ጥቃቅኖች ናቸው ትዳር ውስጥ ያለ ችግር ወደ ፍቺ የሚያመጣ ችግር ገና ከመነሻው ሲታይ ጥቃቅን ነው ትንንሽ ናቸው ግን ትኩረት አንሰጣቸው ጥቃቅኖች ናቸው ግን በኋላ እየገዘፉ ይሄዳሉ ማለት በጥቃቅንነታቸው ወይም በስንጥርነታቸው ወጋዋጋ ሲያረጉት በስንጥርነታቸው ወጋዋጋ ሲያረጉን በጊዜ ካላሰገድናቸው ስንጥሩ ወደ ፍልጥ ይቀየራል ሲያድግ በፍልጥ ደግሞ አንድ ማጅራትሽን ካለሽ አለቀ ዝም ማለትሽ ማጅራትን ካለሽ አለቀ በስንጥር ወጋ ሲያረግ ስላልነቃ
ወደ ፍን ፍልጥ ይቀየራል። አሁን እኔ በስንጥሩ ስቴጅ ሰዎች እንዲነቁ ነው የኔ ስጦታ። በስንጥሩ ስቴጅ ነቅተው እንዲያቃጥሏቸው እንዲያስወግዷቸው እነዚህን ጥቃቅን ቀበሮች። 13 ዓመት ስናማክር ባልና ሚስት የሚያጣሉ ኬዞችን ስንሰማ፣ ገና ከመነሻው ስንሰማ፣ በጣም ትንንሽ ናቸው ስንሰማ። ለምሳሌ የአርሴናልና የቼልሲ ደጋፊ ሆነው ተጣልቶ የመጡ ባልና ሚስቶች አሉ። የማና የማን? የአርሴናል ኳስ ጨዋታ ደጋፊ ነው እሱ፣ እሷ የቼልሲ ቡድን ደጋፊ ነች። አርሴናል 2-0 ቼልሲን አሸነፈ። ስለዚህ እሱ ጠረጴዛ እየደበደበ አየሸኛ ቡድን ሲላት ነው በማማሰ ያፈንክታው የመጡት ማለት ነው። አርሴናል ቼልሲ ይበልጣል ወይስ ትዳር ይበልጣል? ትዳር ነው ይበልጣው። ኳስ ጨዋታ ለምትወዱ ወንድሞች፣ እኔ ከሁላችሁም በላይ በጣም ነው የምወደው ኳስ ጨዋታ ማየት። መጫወት ግን አልችልም። ባለፈው መዘምራንና ፓስተሮች ተጫወትን ኢትዮጵያ። ፓስተር ዳዊት አንበላችን ነበረ። በጣም ሂዝ ቬሪ ክሌቨር። እሱ ጎበዝ ነው። በጣም ጎበዝ ነው። 2 ግብ አግብቶ ከጉድ ያወጣን መዘምራን፣ ከመዘምራን አፍ ያወጣን እሱ ነው። እግዚአብሔር ይባርክ። አሸነፍናቸው እንዳይሉ ማለት ነው። እና እኔ እዛ ውስጥ ገብቼ ነበረ ኳስ መጫወት እንደማልችል ያወቅኩት፣ ስጦታዬ እንዳይደለ ያወቅኩት። ኳስ መትቼ ሳይሆን መቶኝ ነው የወጣሁት። እኔ በሶስት ደቂቃ ውስጥ በቃ 3 ደቂቃ ነው የቆየሁት። ኳስ መቶኝ ነው የወጣሁት። በቃ ግን ማየት ወዳለሁ። እኔ ማየት በጣም ነው የምወደው። የኢትዮጵያ ቴሌቪዥን ካስተላለፈ ማታ አያለሁኝ፣ ካላስተላለፈ ግን ቤቴን ትቼ ሌላ የሚታይበት ዲኤስቲቪ ያለበት ቦታ አልሄድም። ካሁን ሌባ ማጅራቱን መታው ባለቤቴ፣ ካሁን ምን ሆኖ ይሆን እያለች ሚስቴ ለምን ትስጋብኝ። ስለዚህ አልሄድም። እኔ እቤቴ ተኝቼ አድራለሁ ከሚስቴ ጋር። ሲነጋ ጠዋት አንድ ኢትዮጵያዊ ውጤቱን ይነግረኛል። ኳስ ጨዋታውን ወረኛ ሞልቷል፣ 2-0 የሚለው ይነግረኛል። ቅድሚያ ለሚሰጠው ቅድሚያ እንድንሰጥ እግዚአብሔር ይርዳን። ቅድሚያ ለሚሰጠው ብዙዎች አገልግሎት ከትዳር አይበልጥም። ትዳር ነው የሚበልጠው። አየ ትዳርም በደንብ ስታገለግል ነው ቸርቹን በደንብ የምታገለግለው። የቤተ ክርስቲያን አገልጋዮች ስትሾሙ መጀመሪያ ቤቱን ቸክ አርጉ እንጂ ጭራሮ የሚሆነውን እጅ ብቻ ትቁጠሩ። ብዙ ጊዜ ታዝብ ያለው በቤተ ክርስቲያን በየቦታው በተለይ ከስሙ በስተፊት ፕሪፊክስ ኔም ካለው ዶክተር፣ ኮሎኔል፣ በጅሮንድ ከሆነ ማለት ነው። ፎጌት ቤተ ክርስቲያን በስታተስ ወይም በዶክትሬት ምናምን ስም አይደለም የሚመራው፣ በእግዚአብሔር መንፈስ ነው የሚመራው። አሜን። በእግዚአብሔር መንፈስ ቅዱስ በትህትና ልብ ዝቅ በማለት ነው የሚመራው። በኢትዮጵያ የደቡብ ክልል አካባቢ ድሮ ሽማግሌ ከመመረጡ በፊት ቤቱ ይታይ ነበር ይባላል። በወላይታ፣ ሀዲያ፣ ከምባታ አካባቢ ቤቱ ይታያል ይባላል። ቤቱ ጋር ሄደው ሽማግሌ አድርገው ሊሾሙ ስለሆነ ሰውየውን ቤቱን እንዴት ነው የያዘው? እንሰቱን በትክክል ይዘዋል ወይ? ቡናዎቹ በትክክል ናቸው ወይ? የውሃ መውረጃ ቦይ አለው ወይ? ቤቱ ግቢው ቦይ አለው ወይ ተብሎ ይታያል። ለምን? ቤቱን እንደሚመራው ነው ቤተ ክርስቲያንን የሚመራው። አሁን ግን ቀረ፣ እዚያም ቀርቷል። አሁን በቤተ ክርስቲያን ብቻ ከሌን የምትመርጡ ሲባል ጭራሮ፣ ከዚያ ሲያንገበግባቸው ይኖራል ማለት ነው። አየ ቤቱን አይተ ነው መምረጥ። ህይወታቸውን አይታችሁ ምረጡ እንጂ ከስማቸው ፊት ያለውን ፕሪፊክስ አይታችሁ አትምረጡ። በፍጹም በፍጹም። ጥቃቅን ቀበሮች አሉ። ጥቃቅን ናቸው። በእናንተ ቤት የጠብ መነሻ ምን ይሆን እናንተ ታውቃላችሁ። ግን መነሻው በጣም ጥቃቅን ነው፣ ትንንሽ ነው። ሲነሳ ግን እየገዘፈ ይሄዳል። እሷን ልጅቱን ስሞ እኔን አይስመኝም ብለው የመጡ ባልና ሚስቶች አሉ። በዚህ ተጣልተው የአንድ ዓመት ተኩል ሴት ልጅ አለቻቸው፣ የመጀመሪያ ልጃቸው ነች። እና ባል ከስራ እንደመጣ እሷን ነው የሚስመው። ሴት ልጁን ሃኒ ቤቢ ስዊቲ ምናምን ይልና ሳም ያደረግና ልጁን እቅፍ አድርገው ሚስቱን
ለምን ነው ዳይፐሯን ያልቀየርሽላት ይላል። ለስራ ነው ሚስትየዋን ይፈልጋል። ስለዚህ ሴትየዋ ተቆጣች ልጅቷ። እሷ ነች መጀመሪያ የተገኘችው ወይስ እኔ ነኝ የተገኘሁት? እኔ ለምን እንደው ማይሰማኝ? አንድ ልጅ በአንድ ልጅ እንደዚህ ልዩነት ካመጣ ሁለት ሶስት አራት ልጅ ሲወለድማ እኔን ጠቅላላ ሰራተኛ ሊያረገኝ ስለሆነ በቀጥታ ካውንስሊንግ ያስፈልጋል ብላ ነው ዛው የመጣችው። እናሱ ገርሞት ታዲያ ይሄ ወደዚህ ያስመጣል እንዴ? ሳመኝ ብትይሽ ስምሽ አንነበር እንዴ አለ። በጠየቃ ነው እንደ መሳሚስተን። ከዛ ምን አልኩት እኔ እንደዚህ አይደለም እሷ ያለችው ስለ መሳም ስለ መሳም አይደለም ትልቁ ነገር ስለ ፕራዮሪቲ ነው እያነሳች ያለችው። ስለ ፕራዮሪቲ ያብዛኛው የኛ ችግር ይሄ ነው። የወንዶች ችግር ይሄ ነው። ሊሲ ወለደልን እኛን መሳይ የሆነ ሊሲ ወለደልን ወላጅቱን እንረሳና የተወለደው ላይ እናተኩራለን። ልክ አይደለም በሴቶችም በወንዶችም አለ። ስለዚህ ምን አልኩት እኔ ከዛሬ ጀምሮ እናቲቱን ከልጅቱ ጋር እንድትስም ተወስኗል ብዬ ነው የሸኘሁት። እሱ አሁን ይሄ ጥቃቅን ነው። አሁን ይሄ አሁን መሳም አለ ምንድን ነው ይሄ? አይደለም ጥቃቅን ነው፣ ግን እየገዘፈ ይሄዳል። እየገዘፈ ወደ ፍልጥ ይመጣል። በኋላ ወደ ፍልጥ ይመጣል። ጉርሻ ሲያጎርሰኝ ሳጎርሳት ብላኝ እንደዚህ ታመናጨቀኛል ብለው ተጣልተው ይመጣሉ። አሁን በጉርሻ ሰው ይጣላል በጉርሻ ልትልሽ? አዎ። ስለዚህ ለሱ መፍትሄ አለን እኛ። በነገራችን ላይ እኛ ስናማክር የግድ መጽሐፍ ቅዱስ አንጠቅስም፣ መጠቀስ በሚያስፈልግበት እንጠቅሳለን። አሁን በጉርሻ አትወድም ጉርሻ ለሚለው ከየት እንጠቅስ? እንጥቀስ ጥቅስ ከየት እንጠቅሳለን? ስለዚህ ምን አልንኛ ጉርሻ አትወድም? አዎ። ታዲያ ምን ችግር አለ? ቀላል ነው አልኩት። አንድ ጥበብ ልንገር፣ ሁልጊዜ በትዳራችን ውስጥ ጥበብን ማግኘት ነው እንጂ ጠብ መፍጠር አያስፈልግም። ስለዚህ ምን ማድረግ ይሻላል አልኩት። በቃ በአፏ ሳይዝ እፊት ፊቷ ጉልት ጉልት አድርጋ አስቀምጥ። በአፏ ሳይዝ እያነሳች ትጎርሳለች እሷ። ሞቲቭ ነው የሚታየው፣ ሞቲቭ እንደዚህ አስተውዬ አላቅም አለ ሰውዬው። እንደዚህ እኔ እኮ ስሟገት ከእሷ ጋር አለ። በቃ አሁን ሰላም ናቸው። ሶስት ሳይዝ በአፏ ሳይዝ ሶስት ጉርሻ ያስቀምጣል። ስጨርስ እያየ እያየ ወረፋ ያዝ ይዛል። እሱ ወረፋ ያዝ ሰላም፣ በቃ ሰላም፣ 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 ሰላም። ቤት በጥበብ እንጂ በጠብ አይሰራም። አሜን። በጥበብ ነው የሚሰራው ቤት። መጽሐፍ ቅዱስ እንደዚህ ነው የሚለው፣ ቤት በጥበብ ይሰራል በማስተዋልም ይጸናል። እግዚአብሔር ጥበብ ያብዛልን። እግዚአብሔር ለእኔ ደግሞ በዚህ ኤሪያ ጥበብ እዚህ ድረስ ሸጠኝ። ስሙ የተባረከ። በቃ ማንም የማይደፍረውን ነው እኔ የምደፍረው። ለምን? መጽሐፍ ቅዱስ የተናገረው መጽሐፍ ቅዱስ ያለው ሁሉ ኃጢአት አይደለም፣ ግን ሰዎች እንደ ኃጢአት ቆጥረው በቃ በቤተ ክርስቲያን ራሱ አሁን አንዳንድ ሰዎች የጋብቻ ትምህርት ሳስተምር መጀመሪያ አካባቢ ፊት ፊት የተቀመጡ ሳይ እንደዚህ አንገታቸው ይደፋሉ። እዚህ ሀሌሉያ የሚባልበት ቦታ ላይ ሽርም ተብሎ ልሳን የሚነገርበት ቦታ ላይ ስለ ኪሲንግ እንዴት ያወራል ብለው እንደዚህ አንገታቸው ይደፋሉ። ከትንሽ ደቂቃ በኋላ ነው ቀና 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 ብለው በዚያው የሚቀሩት ማለት ነው። በቃ በዛ ይቀራሉ። ስማ፣ ይሄ የሚያምረው ቤት ሲያምር ነው። ቤት ሲያምር ነው። ሚስትን እየበደልክ አንደኛ ቆሮንቶስ ምዕራፍ 13ን ከዳር እስከ ዳር እየተወናጨፍክ ብትሰብክ እዚህ እግዚአብሔር ግብዝ ነው የሚለው። ግብዝ ፍቅር አይመካም፣ የራሱን አይፈልግም፣ ፍቅር እንደዚህ ነው ብትል እዚህ ጋር በማይክ እየጮህ እግዚአብሔር ምን ይላል? ከምትጮኸው ይልቅ ኑሮህ እየጮህብኝ ስለሆነ እቤት ሄደ አስተካክል ነው የሚለው። ስሙ የተባረከ። ይኸው በእግዚአብሔር ፊት ነው እኔ የምናገረው፣ አልዋሽም። ቤቴ የምኖረውን ነው ውጭ ማስተምረው። ቤቴ የምኖረው ለዚህም ነው የተሳካልኝ። ምንም አይጸጽተኝም። ቤቴ ለሚስት የሚኖር እኔን ይክፋኝ እንጂ ከከፋኝ እሷን እንዲከፋት አልፈልግም በምንም ሁኔታ። ለምን? ከዓለም ሁሉ ሴቶች መርጦ የሰጠኝ እሷን ነው። እኔ ደግሞ ባላደራ ነኝ። ስሙ የተባረክ ነው። ለእሷ ባላደራ ነኝ። ስለዚህ እንደዚህ እላታለሁ፣ በጣም ነው የምወድሽ አንቺን እኔ በጣም
አውቃለሁ በመንግስተ ሰማይ ስንሞት ስንሄድ ወደዚያ ማግባት መጋባት እንደሌለ በመንግስተ ሰማይ አውቃለሁ አይ ኖ አውቃለሁ ማግባት መጋባት በመንግስተ ሰማይ እንደሌለ ግን እግዚአብሔር ቢፈቅድ ጥሩ ጎረቤቴ እንዲያደርግሽ ጸልያለሁ ጥሩ ጎረቤቴ ብትወኝ ደስ ይለኛል አታውቅ You know why? አሁን እዚያኮ ስለ ጎረቤት ስለምን የሚያሳስብ አይደለም ግን እኔ የሚስቴ ልብ እየወሰድኩ ነው እዚህ ያለው አየ አየ ቢዝነስ የሚባላል ብዙ ሰው ቢዝነስ ገንዘብ ብቻ ይመስለዋል ሰሞኑን ስለ ቢዝነስ በጣም ነው ማስተምረው በዚህ የሜሬጅ ቢዝነስ እንዴት አድርገ ሚስትህን ልቧን እንደምትወስድ እንደዚህ መከራከር ምናምን አያስፈልግም you have to be humble ከዛ በጥበብ እንዴት በፍቅር መያዝ እንዳለብ ሚስቱን የሚያስደስት ወንድ ተደስቶ ነው የሚኖረው ይባላል በጣም ተደስቶ ግን ብዙ ባሎች እሱ እንድታስደስታቸው ኤክስፔክት ያደርጋሉ እግዚአብሔር ደግሞ ኤክስፔክት የሚያደርገው ካንተ ነው የሚጠብቀው ምክንያቱም you are the head of the house you are the head of the house የቤት ራስ ነህ የቤት ራስ እና ከራስ ነው እግዚአብሔር የሚጠብቀው ሚስት በባህሪዋ ባል የሰጣትን እጥፋ አርጋ መመለስ ትችላለች እጥፋ አርጋ ፍቅር ቢሰጣት ፍቅር ስኩዌር ዳርጋ ነው የምትመለሰው ባል የዘራውን እጥፋ አርጋ ታሳጭዳለች ይባላል ስለዚህ የምትዘራው ዘር ላይ ነው ጥንቃቄ ማድረግ ያለብህ አየ የምትዘራው ዘር ላይ ነው እንክዳድ ከዘራ አበራክታ ነው የምትሰጥ እንክርዳዱን የሚያዙር አርጋ ማለት ነው የምትመለስልህ በቃ ስለዚህ የሰጣህትን ነው የምትመለሰው አንዳንድ ወንድ እንደዚህ ይላል በዛ ደ ሰራላታለሁ ይላል ሰራላታለሁ የሚል ወንድ ትዳሩን ሊያፈርስ ሩብ ጉዳይ እየቀረው ነው ሚስት ሰራላታለሁ ከተባለች ደህና አርጋ ነው የምትሰራለት መልሳ ደህና አርጋ ከሰማሃት ከወደድካት ከሰማሃት ትሰራለች ካልሰማሃት ግን ትሰራለች ደናርጋ ምንም ክርስቲያን ብትሆንም 40 አመት ለምን አይሆናትም ባህሪ ነው ይሄ የሰው ባህሪ ምን ታረጋለ አው ባህሪ ነው እምትሰራ ስትሰማት ነው ስትሰማ ነው አንዳንድ ወንድ ዝም ስትል የተስማማች መስሏል ቦምባ ጥምዳባለች ኦኬ እርሷም ይተንፍሱ የሚል ፕሮግራም አለኝ እርሷም ይተንፍሱ ማለት ምንድነው እኔ ብቻ አይደለም እናገረው እናንተም ተናገሩ ማለት ነው በእኔ ትምህርት እጃው ጥቶ ጥያቄ መጠየቅ አይቻልም ማይቻለው ምንድነው ሰው ጀኒውን የሆነ ነገር ስለማይናገር ለምሳሌ ምን ይላል ጆቶ አንድ ጎረቤት የነበረች ይላል ጎረቤት እኮ አይደለችም ስለሚስቱ ነው የሚናገረው ሰውየው ስለዚህ እንደዚህ ኃጢያት ከሚሰራ ሰውየው እኔ ከኃጢያት እንዳይሰራ ማረግ አለብኛል ምን ማረግ አለብኝ በብጣሽ ወረቀት ላይ ማንኛውንም ጥያቄ ጻፍ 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 አርጋችሁ ስማችሁን ሳትጽፉ ከጻፋችሁም የውላችሁም ስም ኤምኤ ነው ማለት ነው ኤምኤ ብላችሁ ወደፊት ታስተላልፋላችሁ ጥያቄውን ብቻ ስም አልፈልግም ስልክ አልፈልግም የሚቀጥለው ሳምንት መልስ እየመጣለው ማለት ነው እንደዛ ነው የሚሆነው ስለዚህ እርሶም ይተንፍሱ ማለት ይሄ ነው ተንፍሱ በወረቀት ላይ ተንፍሱ እናንተ ከዛ እፊት ላለ ሰው ቀስ ብላችሁ ተቆማላችሁ እፊት ላለው ለፊት ሰጣል እፊት ላለው ለፊት እፊት ያለው ደግሞ ለኔ ይሰጣል ማለት ወይም ደግሞ መጨረሻ ላይም ወደዚህ መጣችሁ ወይዚህ ፓስተሮች ጋር ማስቀመጥ ትችላላችሁ እኔ ይዤው ሄዳለሁ እዛ ኢትዮጵያ እንደዚህ ነው ማስተምረውና አንድ ሺህ ህዝብ ባለበት ጥያቄ አምጥላለሁ መጨረሻ ላይ ዳቆናት የገንዘብ መሰብሰቢያ እንትን ትልቅ ቃ ይዘው እዚያ በር ላይ ግራና ቀኝ ቆማሉ ህዝቡ እዚያ ውስጥ እየጣለ ነው የሚሄደው እኔ በማዳበር ያጭኛ ነው ወደ ቤት የሚሄደው እና ቤት ሄዳል በማዳበሪያ ጭኜ ቤት ሄድና ከባለቤት ጋር ማዳበሪያው ላይ እጃችን ጭነን እግዚአብሔር ይሄ ወረቀት አይደለም የሰው ህይወት ነው ይሄ አንተ ጥበብ ትሰጣለህ አንተ መፍትሄ ትሰጣለህ ለጥያቄዎቻቸው ሁሉ አንተ መፍትሄ ስጥ እያንዳንዱን እየፈታን ስናነብ ምን ማድረግ እንዳለብን መንፈሳዊ አግዘን ብለን ጸልየን ከዛም በኋላ ማታ ማታ ቢሮአችን ከፍተን እየፈረቀጥን እየከፈትን ማየት ነው ማንበብ አንዳንዱ ያስቃል አንዳንዱ ጥያቄ አንዳንዱ ያሰቅቃል አንዳንዱ ያስገርማል አንዳንዱ ያስደምማል በጣም ኃይለኛ ጥያቄ ነው አንዳንዱ ዘመድ እንደሌላቸው የሚያሳይ ነው
አንዳንዱ መጠየቅም አይችልም። ለምሳሌ አንዳንዶቹ ምን ብለው ይጠይቃሉ? ሁሌ ይሁዳ ያሳስበኛል፣ ስለ ይሁዳ እጸልያለሁ ጌታ እንድምረው፣ ትክክል ነኝ ወይስ ትክክል አይደለሁም ይላሉ። ስለ ይሁዳ ለይሁዳ ምጸልዩ ካላችሁ ትክክል አይደላችሁም፣ ጊዜ ያባከናችሁ ነው። ለይሁዳ ጸምጾለት አያስፈልግም። ይሁዳ he missed his chance once በቃ እሱ አሁን እግዚአብሔር ባክ ይሁዳን ማረው ብሎ የሚጸልዩ ሰዎች ይኖር ይሆናል። እንደዚህ ማለት አያስፈልግም። ይሁዳ he missed his chance በቃ ከዚህ በኋላ ለይሁዳ መጸለይ አያስፈልግም። ልክ እንደዚህ አይነት ጥያቄ ማለት ነው ይጠይቃሉ። እና መልስ እንሰጣለን ለሁሉም እኛ መልስ ጣል ብዙ ጥያቄ ራሱ የአፍሪካ ሀገር ራሱ የጥያቄ ይመስላል። ከላይ እንደዚህ ቅንፍ ብሎ ከታች ማዳጋስካር አለ ከታች ራሱ። እና በውስጧም የሚኖር ህዝቦች ብዙ ጥያቄ ያለብናል። እግዚአብሔር ግን ጥያቄያችን ይመልሳል። አሜን። ጥያቄያችን የሚመልስ የምናመልከው አምላክ ነው። ስለዚህ እርሶም የሚተንፍሱ ይሄን ይመስላል። በዚህ መሰረት ነው ጥያቄያችንን ማስተናግደው ማለት ነው። ወደ ዲላ አካባቢ ይሄን ሳስተምር አንድ ልጅ ወረቀት ይዞ መጣ። የ14 አመት ልጅ ነው። እና አንብበው ጋሽ ደሞዝ አለኝ። እና ሳነበው በትንሹ ነው የጻፈው እንደዚህ ይላል፣ ጋሽ ደሞዝ ከታች ብዙ ጥያቄ አለው ከላይ ግን በትንሹ፣ ጋሽ ደሞዝ መጀመሪያ ስላስተነፈሱኝ አመሰግኖታለሁ ይላል። እና ስለተነፈስኩ ስለዚህ እናንተም ታመሰግናላችሁ። ተንፍሱ። ለማንም ያልጠየቃችሁትን እንደው ለማን ልጠይቀው ብላችሁ ያላችሁትን ጠይቁ። ከዛ እግዚአብሔር መልስ ይመልሳል። ይህንን አንብቡ አንብቡ እስቲ። እሺ በዚህ ሳይድ አላችሁ? እሺ በዚህ ሳይድ አላችሁ? እሺ በዚህ ሳይድ አላችሁ? እንደገና እስቲ በዚህ ሳይድ አላችሁ? እስቲ ረጋ ብላችሁ አንድ ላይ አንድ ለሶስት። ጋብቻ ምንድነው? መልሱ እዚህ ላይ አለ። ምንድነው ጋብቻ? አንድ ሰውዬ መንገድ ነው ብለውኛል። መንገድ አይቶ አስፋልት መንገድ አይቶ እዚህ ላይ ማለት ነው። ጋብቻ አስፋልት ሁሉ ጊዜ አስፋልት መንገድ የለውም። አንዳንድ ኮረኮንችም አለበት። ኮረኮንችም እንዳለው ማወቅ አለብን። ሲያንገጫግጭ ቆም ማለት አይው ስሙ። እንከን የሌለው ሰው የለም። እንከን የሌለው አምላክ ነው ያለው። ስለዚህ ሚስታችሁ ስታሳዝናችሁ አቃለው ሚስቴ እንከን አላት ግን እንከን የሌለው ጌታ መፍትሄ አለው በሉ። ባላችሁ ሲያዛዝናችሁ አይ ኖ ሂዝ አ ሂውማን ቢንግ አቃለው ሰው ነው እሱ እንከን አለው ግን እንከን የሌለው አምላክ አለ። በሱ ተጽናኑ። እግዚአብሔር ያን ችግራችሁን ደግሞ መፍትሄ ይሰጣል እንጂ መልአክ አይደለም ያገባችሁት። መልአክ አይደለም። እኔ 50% ጥሩ ነገር ቢኖረኝ 50% ችግር አለኝ እንከን አለኝ ሚስቴ ብቻ መጣቀው። እሱ 50% ጥሩ ነገር ቢኖራት እኔም ማቀው 50% እንከን አላት እኔም ማቀው። ለማንም የማልነግረው እስከሞት ድረስ አብሬሽ የምሞተው አላት። ለማንም ማልነግረው እዚህ ቀብር አርጌ ይየሞተው። እሷም አላት እኔም አላት። ግን የኔን 50% እንከን በሷ 50% ጥሩ ነገር ትሸፍነዋለች። የሷን 50% እንከን በኔ 50% ጥሩ ነገር ሲሸፍነው ትዳር 100% የተሸፈነ ሆኖ ይኖራል። አሜን። እንደዚህ ነው የሚሆን። እንከን የሌለው የለም። ወጣቶች የምታገቡ እንከን የሌላት አትፈልጉ። እንከን የሌለው አታገኝም። እንከን ያልበዛባት ፈልግ። እንከን ያልበዛበት ፈልጊ። እንከን የሌለው የለም። አንድ ወጣት ከኤስ ከዜድ ክራይቴሪያ ወጣ። ፓስተሩ ለምን አታገባም ሲለው መመዘኛን የምታሟላው አጣው ይላል። በሚቀጥለውም አመት ዘንድሮም አላገኘም ዘንድሮም አላገኘም the next year ማለት the third year ማለት ነው። አሁንም አላገባም እጮኛ አላገኘም አላገኘውም። ለምን? መመዘኛዬን የምታሟላጣው ፓስተር። ፓስተሩ ገርሞት እስቲ ና ወደ ቢሮ አለው። እና እስቲ መመዘኛህን ንገረኝ አለው። እስቲ አንተ መመዘኛ ምንድነው ለመሆኑ አለው። ልጁ ከኤ እስከ ዜድ ነው ክራይቴሪያ ያወጣው በአልፋቤቲካል ኦርደር ማለት ነው። በእንግሊዝኛ አልፋቤቲካል ኦርደር ኤ አክቲቭ የሆነች B beautiful የሆነች C creative የሆነች D decent የሆነች E excellent የሆነች F fantastic የሆነች መኪና አረጋት እኮ ተቀላላ በቃ። ፓስተሩ አቁማለው አቁማለው አቁም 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 አቁማለው። ፓስተሩ አንተ ያሰፋው ቀሚስ ለየትኛውም ሴት አይሆንምና
ዘድ ላይ ስትደርስ ዜሮ እንደተጣፈራለውኛል ምንድን ነው የሚፈልገው እሱ እንከን ሌላት እንከን ሌላት አንድ ወጣት ወደ ቢሮ የመጣው እንደዚህ አለ ፓስተር ደሞዝ ተሰርተ ያለቀች ሚስት እፈልጋለሁ እንዴት ነው ማግኘት የምችለው አለ በጣም እንዶ ርር ብሎ ሶስት ጊዜ ብሬክ አረኩ አለኝ አሁን የምፈልገው እኔ ተሰርታ ያለቀች ነው አለኝ እኔ መካኒክ ነኝ ተሰርታ ያለቀች ከዛም በኋላ ቆም አልኩና እንደዚህ አልኩት ስማልኩት ተሰርቶ ያለቀ አታገኝም አንደገል ልንገር አልኩት ዛሬ ማያዳግም ሌላ ጊዜ እንደዚህ አይተው አታቀም አንተ ተሰርታ ያለቀች የምትፈልገው አንተ ራስህ እኮ ተጀምረ የቆምከን አልኩት ሁላችን ሰዎች ጅምር ነን we are not complete መጽሐፍ ቅዱስ ምን ይናገራል ወደ ክርስቶስ ፍጹም ሙላት እደጉ ይላል complete የምንሆነው ክርስቶስ ሲመጣ ነው አሁን complete አይደለንም incomplete ነን which means ገና እየተሰራን አንድ ቀን ኃጢያት ስንሰራ ንስሐ ስንገባ አንድ ቀን በመልካም ስንሄድ እንደዚህ ይሆን ፍጹም የምንሆነው ክርስቶስ ሲመጣ ነው ወይኛ ስንሄድ ነው አዎ በደህንነት ድነናን ሁላችንም ግን የጽድቅልኖ ለመኖር አንዳንድ ጊዜ እንኖራለን አንዳንድ ጊዜ እንወጣለን ኦኔ እንደውፍየው ምን ነው የምንኖረው እንከን የሌለው ሰው የለም እንከን የሌለው አምላክ ብቻ ነው ያለው ስለዚህ ወጣቶች የምታገቡ ወጣቶች እንከን የሌላት አትፈልጉ እንከን የሌለው አትፈልጊ እድሜያችሁ ሁሉ ስትፈልጉ እንከን የሌለው መጨረሻ ላይ በአለም ላይ የመጀመሪያው እንከን ያለው አንተ ሆነ ትቀራለህ ማለት ነው ስትፈልግ ኖረ ብቻሽን ትቀሪያለሽ ጋብቻ እከሌት ብቻ እከሌ ብቻ ማለት ነው ጋብቻ ማለት ምን ማለት ነው ይወዚ ላይ አለ ለአዳም ሄዋን ብቻ ማለት ነው ለሄዋን አዳም ብቻ ማለት ነው ጋብቻ ማለት ጋ ብቻ ማለት ነው ማን ብቻ እከሌት ብቻ እከሌ ብቻ ማለት ነው እንጂ ለአዳም አስቴር አየለች ኪሮስ ብቻ ማለት አይደለም ሶስት ሴት ከየት ይመጣል በገና ስንት ሴት ነው ያለው አንድ ሴት ነው ያለው አሁን አዳም ሰለቸኝ ከሷ ጋር መንወር አምናም ከሷ ጋር ካቻምናም ከሷ ጋር ዘንድሮም ከሷ ጋር ወደፊትም ለብዙ ዘመን ገና ከሷ ጋር ልኖር ብሎ አዳም ሌላ ሴት ልፈልግ ብሎ ወደ ገነት ቢወጣ ወደ ጫካ የሰው ሴት አለ እንዴ የእንሰሳ ሴት ነው ያለው በጫካ የሽኮኮ ሴት አለ የነብር ሴት አለ የፍየል ሴት አለ ግን ለሚስት ይሆናል እንዴ የሰው ሴት ስንት ነው አየ ያንተ ሚስት በአለም ላይ እሷ ብቻ ነች ሌላ ሴት የለህም በቃ አንተ ያለሷ እንዳትኖር ተደርገ የተፈጠርክ ነው በቃ እሷ ብቻ ነች በቃ ለዚህ ነው ወደ መጀመሪያው ተመለሱ የሚለው ጌታ ከመጀመሪያ እንዲህ አይደለም ወንድና ሴት አረጋቸው እግዚአብሔር ለአዳም ወንድ መፍጠር ይችል ነበር ብቻውን እንዳይሆን ካሳሰበው ሰው ብቻውን ይሆን ዘንድ መልካም አይደለም የሚለው ብቻ አይደለም ያሳሰበው ግን የጎደለውን የምታሟላለት ሴት ነው እግዚአብሔርን የፈለገው ስለዚህ እንጂ አዳም ብቻውን ሆነ ብሎ ቢያስብ ኖሮ እግዚአብሔር ብቻውን ሆነ አዎ ሌላ አራት ወንድ ልፍጠርለት ቢል በገነት ስንት ወንድ ሆኖ ተቀላለ አምስት ወንድ አይደለም አዳም አለ አራት ወንድ ፈጥሮለታል ስለዚህ ብቻውን ነው እንዴ አዳም ብቻውን አይደለም ኳስ ይጫወታል በገነት ከነሱ ጋር ይዝናናል ማለት ነው ግን ብቻኝነቱ ብቻ አይደለም እግዚአብሔር ያሳዘነ ተመልከቱ ዓለም ሁሉ ወንድ ቢሆን ኖሮ ምን ነው ነበር ወንድ ብቻ ቢሆን በዓለም ሁሉ ያለው በጦርነት አልቀን ነበር ተቀላለ ሴት ብቻ ቢሆን ኖሮ ደግሞ በጮኸት አልቀን ነበር በጮኸት በቃ ተቀላለ እግዚአብሔር ግን ወንድና ሴት አደረጋቸው ይላል this is divine word በቃ ወንድና ሴት አረጋቸው ለዚህ ነው የሆሞሴክሱዋልን ጋብቻ የምንቃወመው መጽሐፍ ቅዱስ የሚቃወመው እግዚአብሔር ወንድና ወንድን ቢፈልግ ኖሮ ሔዋንን ማምጣት አያስፈልገውም ነበር እግዚአብሔር ሴትና ሴትን ቢፈልግ ኖሮ አዳምን መፍጠር አያስፈልገውም ነበር ሴት ብቻ ፈጥሮ ይጨርስ ነበር ግን ሴት ያለ ወንድ ያለ ሴት ስለማይሆን ወንድና ሴት አደረጋቸው ይላል እግዚአብሔር ተመሰገነ ይሁን ምን አደረጋቸው ወንድና ስለዚህ ጋብቻ ማለት እከሌት ብቻ እከሌ ብቻ ማለት ነው የኔ ስም ባለቤቴ ስም የሽወርቅ ነው እና በርግጥ የሽወርቅ የሚለውን ስም አልወደውም ለምን የሽወርቅ ወርቅ መሆኗ ስለሚያሰጋኝ ማለት ነው የሽወርቅ ሲባል ደስ አይለኝ ስለዚህ የዳቦ ስም ሲወጣ ጀን ተሽቀዳድሜ ምን አልኩ ሚዜ ከዛሬ ጀምሮ ስሟ የሽወርቅ ሳይሆን የኔ ወርቅ ብዬ ቀየረ ያለሁኝ አልኩ
ና የኔ ወርቅ ነው ምላስ ተጣራት የኔ ወርቅ ታታለ የሽ ወርቅ ነው አባትናቷ የሽ ወርቅ ነው እሱ ለፓስፖርት ይጠቅማታል እኔ ግን ምለው ደስ ምን የኔ ወርቅ ነው አሁን እስቲ አስገቡልኝ ለደሞስ ማን ብቻ የኔ ወርቅ አትበሉ አሁንም ያሰጋኛል የራስን ወርቅ ፈልግ የሱ ወርቅ በልልኝ ለኔ የሱ ወርቅ ብቻ ለደሞስ ማን ብቻ የሱ ወርቅ የኔ ወርቅ ብቻ አየ ሚስት ላንተ ወርቅ ነች ታስወል በቃ ይሄን የተረዳ ሰው በሰላም ነው የሚኖረው ሌላ ወርቅ ፈልጋ ሄድም ወርቅ አለ ቤቱ ይሄን ያልተረዳ ሰው ግን ሲያዝን ነው የሚኖረው ሲያዝን አንሶየ ለክሶኒ ይዳሉት ጎረቤቶቹ እንደአለ ለክሶኒ ይዳሉኝ እነዚህ ጎረቤቶች እሰው ለክሶ አልሄድም ለክሶ አለኝ ከቤቴ ብሎ ገጠመ ይባላል ስንቱ በትዳሩ ያለቀሰ ይኖራል ለምን ይሄ ኮንክሪት የሆነ ሶሊድ የሆነ ትምርት ስላልገባው እነስ ስላልገባው ሚስት ላንተ የመጨረሻ ወርቅ ነች የመጨረሻ ፍቅረኛ ሺ ኢዝ ዩር ቤስት ፍሬንድ ጓደኛ ቢሆን ጓደኛም ነች ሐዋርያው ጴጥሮስ ጳውሎስ እንደዛል እንደ ጴጥሮስ እህት ሚስታችን ይዘን ማዞር አንችልም ምን ሚስት ብቻ አይደለችም እህትም ናት አዎ እንደ ጴጥሮስ እህት ሚስታችን እንደሚለው ከሚስት በፊት እህት ነው የሚቀድመው አየ ትክክለኛ እህት ላይ ነው ተመስርቶ እጮኛ የሚገኘው ከእህት ላይ ነው እህትነቱን ሳትቀበል እንዴት ነው ሚስት የምታገኘው አናንስ መንገድ ላይ ያያትን ይወደዳትን ወደስ ትላል ይችላል እህት ሳትሆን እንዴት ሚስት ትሆናለች አይሆንም ወንድም ሳይሆን መጀመሪያ ወንድም መሆን አለበት በጌታ ወንድም መሆን አለበት በስጋም ደግሞ ጥሩ በቤተክርስቲያን ጥሩ ወንድም መሆኑን ማረጋገጥ አለበት ከዛ ወደ ባልነት ያድጋል ከእህትና ከወንድምነት ነው የሚያድገው ወደ ሚስትነት ያ ጤናማ የሆነ ነገር እና ሚስት እህት ናት እህት ሚስታችን እንደ ጴጥሮስ ይዘን መዞር አንችልም እና ሚስት እህት ናት ባል ጓደኛም ወንድምም ነው እንደዚህ ተረዱ ስማ ወደ አንተ የመጣችው ወንድ ፈልጋ አይደለም ወንድማ አባቷም ወንድ ናቸው ወንድማም ወንድ ነው ወንድ ፈልጋ መች መጣች በሐዘን በደስታም አብሯት የሚቆም እነተኛ ባል ጓደኛ ፈልጋ ነው የመጣች ስሜ ወደ አንቺ የመጣው ሴት ፈልጎ አይደለም ሴትማ እህቶቹም ሴቶች ናቸው እናቱም ሴት ናቸው ሴት ፈልጎ አይደለም ግን በሐዘን በደስታ አብራው ከጎኑ ምትቆም እነተኛ ሚስት ፈልጎ ጓደኛ ፈልጎ ነው የመጣው ይሄ ነው ሊረዳን የሚገባ ይሄ ከተረዳን በቃ ሰላም ነው ኑሯችን እነተኛ ጓደኛ እሷ ለኔ እነተኛ ጓደኛ እሱ ለኔ እነተኛ ጓደኛ ሚስቱን የሚደብቅ ሰው ሚስቱ ባሏን የምትደብቅ ሰው የሚተፋፈሩ እነተኛ ጓደኛሞች መሆናቸውን እጠራጠራለሁ እኔ ሚስትን እንዴት እናፍራለን ባልን እንዴት እናፍራለን ሚስታችን እኮ ራቁታችን የምታቀነን ራቁታችን እናንተ እኮ እኔን የምታቆይ ልብስ ለብሼ ነው እንደዚህ ዝንጥብ ያምሮብኝ እሷ ደግሞ እንደዚህ አይደለም የምታቀኝ እሷ ደግሞ ራቁቴ ማለት የልብ ራቁትነትንም ጭምር አንዳንድ ጊዜ ከእሷ ጋር ማወራውን ብትሰሙ አትጋብዙኝም ነበር ቸርች እሷ ተንኮለኛ ናት ወደ ጆሮ የጠጋ ብላ የኢትዮጵያ ምዕመናን እንዳይሰማ እንደዚህ ስትል ትላለች የእኔ ቆንጆ እኔ ለኢትዮጵያ ምዕመናን የምናገረውን አውቃለሁ ለአንቺም የምናገረውን አውቃለሁ ላለሁ እናት ትስቃለች ደስ ይላታል ምክንያቱም እኔ እና እሷ በልብስ አይደለም ልትዋወቅ ራቁታችን ነው የምንተዋወቀው ራቁታችሁን ካልተዋወቃችሁ ገና አልተዋወቃችሁም እየተናነቃችሁ ነው ያላችሁት ገና እየተዋወቃችሁ ሳይሆን የእሷን አቃለሁኝ እኔ ሰውነቷን ሁሉ አቃለሁ ጠባሳዎቿን ሁሉ አቃለሁ አካሏ ላይ ያሉ ጠባሳዎች ሁሉ እንኳን ጠባሳዎቹን ማን እንደጠበሳት ሁሉ አቃለሁ እኔ ነግራኛለች ይሄን በልጅነቴ ጓደኛዬ መጥቶኝ ነው እዚህ ጎረቤት በድንጋይ ይሄ እዚህ ጋር ያለው ደግሞ እሳት አቃጥሎኝ ነው ይሄ እዚህ ጭኔ ስር ያለው እንደዚሁ ነግራ ሰባት ጠባሳ አላት ሰባቱን ማቀው አለው ታሪኩን መነሻውን ሁሉ አቃለሁ
ናኔ እንደዚህ ላሉ በሰባቱም ጠባሳ ትምርታ ዘጋጃሉ። አየሽ እነዚህ ጠባሳዎች ሁሉ እግዚአብሔር ከመን አይነት ሞት እንደወጣሽ የሚያሳዩ የማይጠፉ ሚሞሪዎች ናቸው። እግዚአብሔር እንድታመሰግኚ የሚያደርጉ ምናቸው? መታሰቢያ። ሐዋርያ ጳውሎስ እንዳለ እነሆ የክርስቶስን ማህተም በስጋዬ ተሸክሜያለሁ፣ ማንም ሰው ተው ብሎ አያድክመኝ። ይሄው ማህተሙን ተመልከቱ ይላል። አይሁድ አንድ ሲጎድል 49 ጊዜ ገርፈውታል። ማህተም አለ በሰውነታችን ላይ ያሉ ጠባሶች እግዚአብሔር እንዴት እንዳዳነን የሚያሳዩ ሚሞሪዎች ናቸው፣ መታሰቢያዎች ናቸው። እግዚአብሔር እንዴት እንዳዳነን የምናመሰግንበት ማለት ነው። ስለዚህ ጋብቻ ማለት እከሊት ብቻ እከሌ ብቻ ማለት ነው። በቃ እንደዛ ማለት ለወንድም ለሴትም። እስቲ አሁን እዚህ ያላችሁ ሚስታችሁን አስገቡ፣ ባላችሁን አስገቡ። ነይ አንድ ለሶስን ባሎች ጮክ ብላችሁ እከሊት ብቻ ጋብቻ በሚለው ስሟን ነው የምታስገቡት። ስሟን አደራ የድሮ ጮኛ እንዳታስገባ፣ አደራ አደራ። አንዳንዶች የድሮ ትዝ የሚላቸው አሉ። ሳማክር ብዙ ነገር ነው የሚገጥመኝ። የድሮዋን የሚያውቃትን እሷ አግብታ እኮ የራሷን ኑሮ ትኖራለች፣ ግን በሀሳብ ያመጣል ከዘንድሮ ጋራ የድሮውን ታመጣለች። አዎ የድሮ እንደዚህ አይነት ነገር ይሄ ከሰይጣን ነው፣ ከሰይጣን ነው። አንድ ሴት እንደዚህ ብላኛለች፣ እኔ በግብረ ስጋ ግንኙነት የምረካው ከዚህኛው ባሌ ጋር ሳይሆን ከድሮ ጮኛዬ ጋር በሀሳብ አምጥቼ ነው የምረካው አለ እንጂ። ይሄ ሰይጣናዊ አስተሳሰብ ነው። ይህን አይነት አስተሳሰብ ልንቃወሙ ይገባል። ራሱ ከባል ጋር ቁጭ ብለን መወያየት፣ ከሚስት ጋር ቁጭ ብለን መወያየት ያስፈልጋል። የድሮ አሉን አንድ ወንድ አንድ ሴት ሳሙኤል አንድ ሴት አለችው አንድ ወንድ አንድ ሴት አንድ ወንድ አላት። አንዳንዶች እንደዚህ ያስተናግዳሉ በሐሳብ። ከነዛ እኮ ግንኙነት የላቸውም። የነዛ የራሳቸውን ኑሮ ነው የሚኖሩት፣ ግን እዚህ ህይወታቸው ውስጥ ያስገቡታል። ይሄ ከሰይጣን ነው። ስለዚህም ይሄንን ማጥፋት ያስፈልጋል። ካም ኖ እኔ መደሰት ያለብኝ በዚህ በትክክለኛው እግዚአብሔር በሰጠኝ ባሌ ነው። ያ የአንድ ወቅት ነገር ነበር፣ አልሆነም፣ ቀርቷል፣ በቃ ብሎ ብሎክ ማድረግ ያስፈልጋል፣ መቁረጥ ያስፈልጋል። እኔ መደሰት ያለብኝ ከሚስቴ ጋር ኖ ማለት ያስፈልጋል፣ ማለት ያስፈልጋል። ለዚህ ነው አንዳንዶች የድሮ ሚስታቸውን የሞተችው ሚስታቸውን አሁን ላገባ ሴት ይናገራሉ። እሷ ብትኖር ኑሮ እንደዚህ እንዳንቺ አታረገኝም ነበረ። እንደዚህ ከምትል አብረህ ብትሞት ይሻል ነበር። አንተ ራስህ እንደው ብትሞት ይሻል ነበር። ይሄ እኮ የሞት ኑሮ ነው። እንደዚህ የድሮ የሞተ ሰው እያመጡ ከቋሚ ጋር እያወዳደር ከዚህ ይሄ የሞተ ኑሮ ነው። በቃ እሱ ሴትዮዋ አእምሮ አይጎዳል። በጣም እንደዚህ አይደለም። በቃ ያ ሞታለች ወይም ተፋታችኋል፣ በቃ ቀረ። ያ እንግዲህ ቀረ። ባይሆን ጥሩ ነበረ። ሞትም ባይሆን የግድ ነው ሞት ይሆናል እንጂ፣ ፍችም ባይሆን ጥሩ ነበረ፣ ግን ሆነ፣ አለፈ፣ በቃ። አንዳንዶች የድሮ ጮኛቸውን ያመጣሉ። ከአዲሷ ጮኛቸው ጋር ብሬክ ያደረጓትን ጮኛ እያመጣ ይገርምሻል። ያቺ ጮኛ በቃ አንቺ እኮ ከእሷ ልዩ ነሽ። እሷ በመንገድ ስንሄድ ራሱ አረማመዷ እንዴት ያስጠላል መስለሽ? አረማመዷ ስትበላ ራሱ ስትበላ እሷ አንቺ እኮ ስትበይ አፒታይዘር እኮ ነሽ አንቺ። እሷ ስትበላ አጋሰስ አጋሰ ትሪኮኑም አበባው ሁሉ ይታያል ጠቅላላ። በቃ ስትበላ እንግዲህ ማሳመሩ ነው። ግን ይችኛዋ ምን ትላለች? ይሄ ነገ ለእኔም አይተኛም ነው የምትለው። ይሄ ለእኔም አይተኛም ነገ እና ዜሮ ማርክ ነው የምትሰጥ። ዜሮ ከአስር ዜሮ። ድሮ ጮኛ እንደነበረ ብቻ መንገር በቂ ነው። ከዛ በኋላ ግን ዝርዝር መግባት አያስፈልግም። ሀ እንደዚህ ለ እንደዚህ እያሉ ዝርዝር መግባት አያስፈልግም። በቃ ጮኛ ነበረችኝ፣ የእግዚአብሔር ፈቃድ አልሆነም፣ ቀርቷል። ዳትሶል በቃ ከዚህ በኋላ በአዲስ መልክ መቀየር ነው። ጋብቻ ማለት ጋብቻ ነው። ጋብቻ በእግዚአብሔር የተከበረ በእርሱ ፈቃድ በአዳምና ሔዋን የተጀመረ አንድነት ነው። ጋብቻ ክብር ነው። የሁለት ተቃራኒ ጾታዎች ብቻ ጥምረት ነው። ጋብቻ ተሸናፊ ሰራዊት የሞላበት ግንባር ነው። ምን ማለት ነው? የግንባር ያልኩት ወይም ተሸናፊ የወታደር ቋንቋ ይመስላል። አዎ በጋብቻ ውስጥም ጦርነት እንዳለ ለማሳየት ነው እንደዚህ ያደረግኩት። ጦርነት አለ፣ ግን ጦርነቱን ወደ እግዚአብሔር መንፈስ ውስጥ ስንገባ፣ ወደ እግዚአብሔር መንፈስ ራሳችን ስናስገባ መፍትሄ ይገኛል ማለት ነው። ተሸናፊ ሰራዊት በቤት ውስጥ ባል ለሚስት መሸነፍ አለበት፣ ሚስት ለባሏ መሸነፍ አለባት።
ትልቁ ልጅ ለትንሹ ልጅ ይሸነፋል፣ ትንሹ ለትልቁ ይሸነፋል፣ ትንሹ ለትልቁ ይሸነፋል። ልጆች ለአባዬና ለማየ ይሸነፋሉ፣ አባዬና ማየ ለልጆች ይሸነፋሉ። ጠቅላላ በቤት ውስጥ ያለው ተሸናፊ ሰራዊት ነው። አሸናፊው የሰራዊቱ ጌታ እግዚአብሔር ነው። እንዲህ አይነት ቤት ሰላም ያለበት ቤት ነው። ተሸናፊ ሰላም ጠፍቷል በቤታችሁ? እስቲ ወገኖቼ ለመሸነፍ ሞክሩ። ዛሬ ሰላም ይገባል። በመሸነፍ ማሸነፍ አለ። ዝቅ በማለት ከፍ ማለት አለ። ራስን ዝቅ በማድረግ እግዚአብሔር ከፍ ያደርጋል። ክርስትናና ትዳር ትህትና ይፈልጋል ይባላል። ክርስትናም ትህትና ይፈልጋል። ጌታ ኢየሱስ ክርስቶስ ምንድን ነው ያለው? እኔ በልቤ ምንድን ነኝ? ትሁት ነኝ። እናንተ ምን ሁኑ? ትሁታን ሁኑ። በምኔ ነኝ ትሁት ነኝ የሚለው? በልቤ። ይኸው ትህትና የውስጥ ነው እንጂ የውጭ አይደለም። በልቤ ነው ያለው። እኛ አበሾች ደግሞ ትህትናን የውጭ ነው የምናደርገው። በቃ ከተቅለሰለስን ምን ካል ጌታ ይባረክ ሃሌሉያ ኢየሱስ ጌታ ነው ምናምን ካል እንደው በቃ እሱ ትሁት ነው እናል። ትህትና መቅለስለስ አይደለም፣ መልመጥመጥም አይደለም። ትህትና ወንበር እያለ መሬት መቀመጥ አይደለም። ትህትና ወንበር ላይ ተቀመጥ። በቃ አንዳንድ ሰው ይቅለሰለሳል፣ በልቡ ግን ፌሮ ፌሮ ነው። ፌሮ ወንድሙን ለማስወገድ ይሸምቃል፣ እህቱን ለማስወገድ ይሸምቃል። ፌሮ መጽሐፍ ቅዱስ ምን ይላል? ጌታ ኢየሱስ እኔ ትሁት ነኝ በምኔ? በልቤ። ኢትስ ኖት ኤክስተርናል አይደለም። ይሄ ሃምብልነስ ኤክስተርናል አይደለም። መገለጫው እውነተኛ ሊሆን ይችላል እንጂ ትክክለኛው ኢንተርናል ነው፣ የውስጥ ነው። በልቤ ትሁት ነኝ። ትህትና ይፈልጋል። ትዳር ትህትና ይፈልጋል። አንዳንድ ባሎች እንግዳ ሲመጣ ሚስታቸውን የሚያከብሩ ገጥሞኛል። እንግዳ ሲመጣ በጣም ትሁት ናቸው፣ ሚስታቸውን ያከብራሉ። እስቲ ነይ ዘርፍዬ፣ ነይ ላጉርስ፣ እሺ እስቲ ዘርፍዬ ጉረሽ። እንግዳው ሲሄድ ዘርፌ ዘርፈሽ ጨረሽ እኮ ጠቅላላ። በቃ ምን አይነት ሰው ነው? እንግዳው ተምሮ መሄድ አለበት። አንተ ቤት እንዴት አይነት ቤቶች ናቸው ብሎ ነው ተምሮ መሄድ አለበት እንግዳው። እንግዳውን ማስተማር አለብህ። እንግዳውን ማሄጅ ነው። አንተ የመጀመሪያ ኃላፊነት ለሚስት ነው። ውጪ ሰላም የሚሉ ያስታውቅባቸዋል። እቤት ግን ሌላ አይነት ባህሪ ያላቸው ብዙ ሰዎች አሉ። እግዚአብሔር ደግሞ ጄኒውን ኑሮ እንድኖር ነው የምፈልገው። ከቤት እንዲጀምር ነው። አሜን። ከቤት እንጀምር። በቤተ ክርስቲያን በአመት ውስጥ ቢያንስ 5 ኮንፍራንስ ይደረጋል። እንደው ምንም ገንዘብ የላትም ከተባለ 3 ኮንፍራንስ የወንጌል ስርጭት የመነቃቂያ የምናምን እየተባለ ከዛ ሁሉ ታዲያ ስለ ሜሬጅ አይሰበክም? ታዲያ ጠቅላላ ስለ ሌላ ነገር ብቻ እና ኮንፈረንሱ ላይ ሃሌሉያ ብሎ ሰው ተነቃቅቶ ይሄዳል። ሰውየው ተነቃቅቶ ይሄዳሉ፣ እቤት ግን ከሚስታቸው ጋር ይጣላሉ። ለምን? ኮንፈረንሱ ከቸርች ነው እንጂ የጀመረው ከቤት አልጀመረም። ስለዚህ ኮንፈረንሱ መመለስ አለበት ወደ ቤት። ከቤት ጀምሮ ነው መምጣት ያለበት። እቤት የሞላ ህይወት ውጭም ይፈሳል። እቤት የሞላ ያን ጊዜ ደግሞ እግዚአብሔር ደስ ይላል። ያሸታል፣ መስዋዕቱን አገልግሎቱን ያሸታል። ሁሉ ደስ ይለዋል እግዚአብሔር። እግዚአብሔር ልጄ ከቤት ጀምሮ ይኖራል፣ ከቤት ጀምራ ትኖራለች ይላል። እንደዚህ አይነት ጀኒዮን የሆኑ ጥቂት ሰዎች አሉ በየቤተ ክርስቲያኑ። ጥቂት ሰዎች ብዙ አይደለንም፣ ጥቂት ሰዎች አላችሁ። እግዚአብሔር ይባርካችሁ። አብዛኛው ሰው ግን በአርቲፊሻል ኑሮ ነው የሚኖረው፣ ፕሪቴንድ እያደረገ እቤት ሌላ ውጭ ሌላ። የኢትዮጵያና ኤርትራ ለመሄድ እድል አላገኘውም። አሁን ኤርትራውያኖችን እዚህ ስላገለገልኩ ከዚህ በኋላ እንደሚከፈትልኝ አስባለሁ። አንድ ቀን እግዚአብሔር ያደርገዋል። አሜን። ግን እስካሁን እንዳየሁት እኔ በዛ በኢትዮጵያ እንዳየሁት እዛ ያለው ኬዝ እና እዚህ ያለው ኬዝ የተለያየ ነው። አሁን እዛ ያለው ኬዝ በጊዜ አይገባም የሚል ሊሆን ይችላል። እዚህ ጊዜ የሚባለው መቼ እንደው አይታወቅም። በጊዜ መቼ ነው የሚገባው? አንድ ይወጣል። እንዲህ አይነት አይደለም። እዚህ ያለው ኬዝ እዛ ገንዘብ አይሰጠኝም ነው። እዚህ ደግሞ የአካውንቱን ቁጥር ገንዘቡን አካውንቱን አላቀውም፣ ወይም የፌስቡክ ፓስወርዱን አላቀውም ነው። እዚህ እዚያ ፌስቡክ የሚባል ነገር እንደዚህ የሚያጣላ አይደለም። ፌስቡክ አይደለም ብዙ ነገር። አዎ ፌስቡክም አለ። እዛ አብዛኛው ፌስ ቱ ፌስ ነው እንጂ ፌስቡክ አይደለም። ኬዙ የተለያየ ነው እና ምን ላለሁ ለባልና ሚስት እዚህ ላሉት እንደዚህ ላለሁ የጋብቻ አስተማሪ ስለሆን ኬዞችን አጠናለሁኝ እና ምን ላለሁኝ ሁለት አካውንት መኖሩ አይደለም እናንተን ያጣላችሁ ሁለት ልብ መኖሩ ነው ሁለት ልብ
ሁለት አካውንት ሲስተሙ ነው። ሲስተሙን ምን ታረጋለህ? ከተቻለ ወደ ጆይን አካውንት አስገብቶ መጠቀም ነው። ካልተቻለ ደግሞ በሱ አካውንትና በሱ አካውንት ውስጥ ያለውን ማወቅ ነው። ዋና ነገር እግዚአብሔር ገንዘባችንን ሳይሆን የሚያየው እግዚአብሔር ግንዛቤያችንን ነው የሚያየው። እግዚአብሔር ከገንዘባችን ይልቅ ግንዛቤያችን የበለጠ ማደግ አለበት። ከዛ ከአገር ቤት መጥቶ እዚህ ሚስቱን የማይረዳ ሰው ገጥሞኛል። ስራ የማይሰራ ኪችን ውስጥ ገብቶ የማይረዳ ይህን የመሰለ ኪችን ውስጥ አየሁኝ እኔ። ኤቭሪቲንግ ሁሉ ነገር እዚሁ ነው ያለው። ሁሉ ነገር እኛ እኮ ውሃ እያቋረጠብን በጀሪካን ገዝተን ነው ከዛ ሰፈር የምናመጣው። አየህ አንተ፣ ውሃ ያቋርጥ መብራት፣ ሁሉ ነገር እዚህ የመሰለ ኪችን ውስጥ ገብተ ከሚስት ጋር እንጆይ የማታረግ ከሆነ እንደ መናፈሻ ቆጥረው እንደ መዝናኛ ቆጥረው የማትዝናና ከሆነ እንዲህ አይነት ባል ያላችሁ ሁለት ነገር ነው ማድረግ ያለባችሁ። አንደኛው ሰውየው ጤናማ አይመስለኝም እና ሐኪም ቤት ወስዳችሁ ማስመርመር አለባችሁ። ሰውየው አምሮ ጤናማ ይሆን ብላችሁ ማስመርመር። ሁለተኛው ተመርምሮ ጤናማ ነው ከተባለ እና እዚህ ኪችን ውስጥ አልሰራም ካለ ወደ አገር ቤት መመለስ ነው ሰውየውን። በቃ አገር ቤት ከሚመለስ ልቡን እንዲመልስ ማድረግ ነው። ትህትና ክርስትናና ትዳር ትህትና ይፈልጋል። ዝቅ ማለት ይፈልጋል። እኔ ዘራፍ ው ዘራፍ ለትዳር አይሰራም። ዘራፍ ለዳር ድንበር ነው የሚሰራው። አገር ሲወረር ዘራፍ ነው ያለው። አንድ ሰው እስኪቀር ድረስ እንዋጋለን የሚለው ለአገር ነው የሚሰራው። ለትዳር ትህትና ነው። ምን ላርግ የኔ ቆንጆ፣ እንዴት አርጌ ልርዳሽ፣ ስራ ልርዳሽ ወይ ምን ላርግልሽ? ትህትና ነው። ዘራፍ ምናምን አያስፈልግም። ይሄ ወኔ ምናምን ወደ ትዳር ውስጥ ይዘ መግባት የለብን። እንዲህ አይነት ወኔ፣ ይህ የጀብደኝነት ወኔ፣ ዘራፍ ትህትና። ዊ ሃቭ ቱ ቢ ሃምብል በእግዚአብሔር ፊት፣ በሚስታችን ፊት፣ በእግዚአብሔር ፊት፣ በባላችን ፊት። አንዳንድ ሴቶች እንደዚህ ይላሉ፣ አመጣው እኔ ከሀገር ቤት በእኔ ላይ ልትዘፍንብኝ ፈለግ፣ አቧራን አራገፍኩትና። እግዚአብሔር ይቅር ይበልሽ። አቧራውን ያራገፈው እግዚአብሔር ነው። አመጣውሽ ከሀገር ቤት በእኔ ላይ ናይኗኗን መደወል ጀመርሽ፣ አቧራሽን አራግፌ። አቧራዋን ያራገፈ እግዚአብሔር ነው። አሜን። መንገድ የከፈተላት እግዚአብሔር ነው፣ አንተ አይደለም። ምንም ቦስት የምናደርግበት የለም። በጣም ምስኪኖች ነን ሁላችን። ምንም ቦስት የምናደርግበት ነገር የለም። የእኛ አስተንፋሳችን ራሱ የሌላ ሰው ነው። ይሄ የምንተነፍሰው የማን ነው? የእግዚአብሔር ነው። እኛ በእሱ ቁጥጥር ስር በሪሞት ኮንትሮል ነው የሚያመላልስ። ጠቅ ሲያደርግ ሽው ምንል ማለት ነው። በቃ አለቀ። ሰው በሪሞት ኮንትሮል ሆኖ ቦስት ያደርጋል። እንዴት አድርገን ነው ቦስት የምናደርገው? በፍጹም ምንም በእሱ ቁጥጥር ስር ነው ያለ። አምላኬ ያንተ ፈቃድ ይሁን። አሜን። በቤታችን የእሱ ፈቃድ ይሁን። በትዳራችን የእሱ ፈቃድ ይሁን። ተሸናፊ ተሸናፊ ሳስተምር በአዲስ አበባ ቀጠና ሁለት ሙሉ ወንጌል የሚባል ቦታ ሳስተምር በጣም የተባረኩ ሰዎች ናቸው እና በየሳምንቱ ጥያቄ ሰበስብ ነበር። አንድ ሰው እየጠየቁኝን አስታውሳለሁ። ፓስተር ደመወዝ ትልቅ ሰው ናቸው፣ አንተ ስታስተምር አሉኝ ለሴቶች ታዳላለህ አሉኝ። እንዴት አልኳቸው። እኛን ወንዶችን ብዙ ጊዜ ተገዙ ተገዙ፣ ተሸነፉ ተሸነፉ ትለናል። ለምንድን ነው እንደዚህ የምለው? እኔ አብዛኛው ባህላችን ሜል ዶሚናንት ካልቸር ስለሆነ የወንድ የበላይነት ያለበት ካልቸር ስለሆነ ቢብሊካል እንዳልሆነ ለማሳየት ደግሞ እግዚአብሔር ተናገር መፍትሄ የሚገኘው በዚያ ነው ስላለ ስሙ የተባረከ ይሆን። ወንድ ትሁት ከሆነ፣ ወንድ ሚስቱን የሚወድ ከሆነ ሚስት በጣም ሰላም ነች። እሱ ጋ ነው ዋናው ነገር ያለው፣ እሱ ጋ ነው። ደግሞ ራስ ነው እሱ። አየህ፣ ራስ ከተበላሸ ጠቅላላ እስከ እግር ነው የሚበላሸው። ስለዚህ ራስ አካባቢ መስራት ያስፈልጋል። ለዚህ ነው ደግሞ ምን ይባላል፣ እንግዳ አንድ ቀን ማደር ከፈለክ ሰው ቤት ሄደህ ከሰውየው ጋር ተስማማ፣ አንድ ወር ማደር ከፈለክ ግን ከማን ጋር ተስማማ ይባላል? ከሚስቱ ጋር ተስማማ። አንድ ቀን ሰውየው አስፈራርቶም ቢሆን ያሳድራል። አስተኛው ወቅ አንጥፊለት ብሎ ያሳድራል። ሁለት ቀን ግን ሊያሳድር አይችልም። አንድ ወር ግን ልታሳድር የምችለው እሷ ነች። ትችልበታለች። ባሏ እንዴት ማሳመን እንደምትችል። ለዚህ ነው እኔ ጠጋ የምለው ወደ እነሱ።
አንድ ሰውዬ ከሚስቱ ጋር አስታረቅኩት። በጣም በሰላም መኖር ሲጀምር እንደዚህ አለኝ፣ ፓስተር ደሞዝ ለአንተ ሚኒስትሪ 10,000 ብር ስጦታ መስጠት ፈልጋለሁና የባንክ አካውንትህን ንገረኝ አልኩት። ከሚስቱ ጋር የተጣለው ደግሞ እኔ ያስታረቅኩት በገንዘብ ምክንያት እንደሆነ አውቃለሁና እንዲህ አልኩት፣ ሚስት አውቃለች ወይ ለእኔ እንደምሰጠኝ 10,000 ብር ሚስት ታውቃለች? አይ አልነገርኳት። ማለት ሂድና ንገራትና አማክራትና እሷም እሺ ብላ መርቃ ትስጠኝ አልኩ። እኔ እንደዚህ ያልኩት በጣም ጮሌና ስማርት ነኝ፣ ሴቶች ይጨምሩልኛል ስለማቅ ነው። ሴትዮዋ 10,000 ብር ሳይሆን 20,000 ብር ይሰጠዋለች። 20,000 ብር ነው ያገኘው። 20,000 ብር ነው ሰፖርት ያደረጉኝ። በየአመቱ 20,000 ብር ሰፖርት እናደርጋለን አሉ። በቃ እና ሰውየው እንደዚህ አሉ፣ እኛን በቃ ትጨቁናለህ፣ ተገዙ፣ ተሸነፉ፣ ተገዙ፣ ተሸነፉ ትላለህ። እኔ ለሚስቴ ብዙ በተሸነፍኩ ቁጥር አትንቀኝም ወይ? This is my question. አትንቀኝም ወይ? ጭንቅላቴ ላይ አትወጣብኝም ወይ አሉ። ሰውየው ትንሽ ሰንበት ያሉ ሰው ናቸው። በአማርኛ አርጅቷል አይባልም፣ ሰንብቷል ሰውየው ነው የሚባለው። ሴትዮዋ ሰንበት ብላለች ነው የሚባለው። ወፍራም ናት አይባልም፣ she is overweight. ኦኬ፣ ሰንበት ያሉ ናቸው ሰውየውና ጭንቅላቴ ላይ አትወጣብኝም ወይ አሉኝ። ከዛ እኔ እንደዚህ አልኳቸው፣ መጽሐፍ ቅዱስ ሚስት ለባሏ ምንድን ናት ይላል አልኳቸው። ዘውድ ናት ይላል። ዘውድ የት ነው የሚቀመጠው አልኳቸው። ጭንቅላት ላይ አሉ። ታዲያ እኮ ሴትዮዋ ኦልሬዲ ወጣለች። እርሷ አይደሉም የሚያወጧት፣ እርሷ አይደሉም የሚያወርዷት። ሺ ኢዝ ኦልሬዲ ዜር። እኔ ይኸው 19 ዓመት 20 ዓመት አካባቢ አሁን 20 ዓመት ሞላን ስኖር ይሄ ገባኝ። 20 ዓመት ሙሉ ስኖር ዘውዴን ተሸክሜ ወደፊት ሳልገፋ ወደኋላ ሳልደፋ ባላንስ አድርጌ ቆሜ ዘውዴ ተመችቶሻል እያልኩ እየጠየቅኩ ነው የምኖረው። ይኸው ሰላም። አየህ፣ ሰላም ያጣ ነው በቤታችን እግዚአብሔር ያስቀመጣት ቦታ ላይ ስላወረድክ ነው። አሻሽለህ ሌላ ቦታ ሰጥተሃታል። ማን አሻሽላለህ? አየሽ፣ አሻሽለሽ ሌላ ስፍራ ሰጥተሽዋል። ለሱ እግዚአብሔር ያስቀመጠው ቦታ ላይ መልሽው ባልሽን መልሳ ሴትየዋን ያን ጊዜ ሰላም ነው የሚሆነው። አንዳንድ ባሎች በቤታቸው ራስ አይደሉም አራስ ናቸው። አራስ ራስ አይደሉም፣ በቃ እንዲሁ ቤት ውስጥ በቃ ከልጆች ጋር ብቻ በቃ አራስ ይመስላሉ። ልጅ ብቻ ነው የሚጠብቁት። በቃ ቤቱ በሷ ነው፣ ሞርጌጁን የምትከፍለው እሷ ነች፣ ኤቭሪቲንግ በሷ ነው፣ መኪና በሷ ነው፣ ሁሉ ነገር በሷ ነው። እሱ የልጆች ቁጥር ላይ ዞሮ ተደምሯል። ሰውየው የልጆች ቁጥር ላይ የመጨረሻ ቁጥር ሶስት ልጅ ካላቸው አራተኛ ሰውየው ነው። ሁለት ልጅ ካለ ሰውየው የመጨረሻ ቁጥር ይዞ ነው ያለ። ስሚ መልሽ ሰውየው ወደ ቦታው፣ ሰውየው መልሽ። እኔ በቤቴ ራሴ ሆንኩት፣ በካርድ ተመርጬ አይደለም። This is divine order. እግዚአብሔር ነው you are the head of the house ብሎ የሾመኝ። ስሙ የተባረከ። እኔ የቤት መሪ የሆንኩት ወይም ባል የቤት መሪ የሆነው በዲሞክራሲ ሳይሆን በቴዎክራሲ ነው። በዲሞክራሲ አይደለም፣ በዲሞክራሲ ተመርጠን አይደለም ራስ የሆነው፣ በቴዎክራሲ ነው። በእግዚአብሔር ቃል በስነ መለኮት ማለት ነው፣ በሱ ነው የሆነው። አሜን። አዎ። ስለዚህ ይህንን መቀበል ያስፈልጋል። ወንድ ደግሞ ራስ ነኝ ብለህ መዝናናት የለብህም። ከራስ በላይ ዘውድ እንዳለ መርሳት የለብህም። ብዙ ወንድ እኔ እኮ ያንቺ ራስ ነኝ ይላል። ሶ ዋት አባውት ሀር? እሷ ደግሞ ያንተ ዘውድ ነች፣ እላይ ነው ያለችው። ምንም የማንሸሸው ነገር ነው። ደግሞ ዘውድ ደግሞ እንዳይኩራራ ጭንቅላት ከሌለ ዘውድ የት መውረዱ ነው? የት ነው የሚቀመጠው ዘውድ? መሬት። ስለዚህ እንደዚህ ላለው ሚስት እኔም ለአንቺ አስፈልጋለሁ፣ አንቺም ለእኔ ታስፈልጋለች። ሁለታችንም ተፈላላጊዎች ሆነን ለዘላለም ክርስቶስ እስኪመጣ ወይ እኛ እስክንሄድ እየተፈላለግን እንሄዳለን። እየተፈጋፈግን ሳይሆን እየተፈላለግን ነው። ብዙ ሰው እየተጎዳዳ ነው የሚኖረው። አይደለም ሚስት ያንተ መድኃኒት ነች፣ ባልሽ አንቺ መድኃኒትሽ ነው። ተሸናፊ ሰራዊት የሞላበት ግንባር ነው። መሸነፍ ዝቅ ማለት ያስፈልጋል።
እዚህ ተሸነፉ። እስቲ እንሸነፍ። ይሄ ነው ደሾርት ካት ሰላም ለማግኘት መሸነፍ ነው። አንዳንድ ባልና ሚስቶች ከኔ ኮንፈረንስ ጨርሰው ሲሄዱ እንደዚህ አሁን ስትበተኑ በኋላ ማለት ነው ባልየው እንደዚህ ላይ ወደ ሷ ያየ ለክልክልሽ ነገርሽ አይደለም ይላል። እሷም ለክልክል ነገረ መቼም አይገባም። እሄ ለክልክሽ ነገረሽ ለክልክል ነገረ አይባልም ለክልክን ነገረኝ ይባል። ያን ጊዜ ነው ፎስም ይሆነው ጌታ ተናገረኝ እሷም ጌታ ተናገረኝ ስን ሁለታችንም ሲናገረን ቤቱ ይፈወሳል። አሜን። ተሸናፊ መሆን ሁሌ ካውንስሊንግ እኔ ሳማክር ብዙ ጊዜ የሚመጡት ሴቶች ናቸው ወደ እኔ ቢሮ። ሴቶች ግን ችግሩ የሚነሳው በማን ነው ብዬ ሳጠና በሱ በኩል ነው የሚነሳው። ብዙ ጊዜ በወንድየው በኩል ወይ ባለማወቅ ወይ በእንዝላልነት በሰውየው ነው ችግሩ የሚመጣው። ለመፍትሄ የምትመጣው ግን እሷ ነች። እንሂድ ስትለው ኮንፈረንስ የጋብቻ ትምህርት እንሂድ ስትለው አይ ለአንቺ ነው የሚያስፈልግሽ ይላል። ለእኔ አያስፈልግም። ችግር የምትፈጥሪው አንቺ ነሽ። የእግዚአብሔር ቃል ለሁሉም ያስፈልጋል። አሜን። የቤተ ክርስቲያን መከፈል የሚመጣው እቤት የተከፋፈለ ልብ ሲኖር ነው። እቤት ችግር ሁሉ ጊዜ ሲኖር ቸርችም ይኖራል። የቤተ ክርስቲያን ችግር አስራት የማይከፍሉ ሰዎች ለምንድን ነው? ብዙ ስራ እንሰራለን፣ አንድም ሁለት ሶስት፣ ግን አስራት አንከፍልም። ምክንያቱም እቤት ችግር አለ። እኛ ህይወት ላይ ችግር አለ። ቤተ ክርስቲያን እቤት ስታስተምር ቤተ ክርስቲያን ጤናማ የሆነ ቤት ካላት ሀብታም ነች ያቺ ቸርች ይባላል። ሀብታም ነች ያቺ አገር ሀብታም ነች ይባላል። አንዳንድ ጊዜ እኔ እንደዚህ እላለሁ፣ መንግስት እኮ የእኔን ሚኒስትሪ ቢያቅ ኖሮ ማለት በደንብ ቢያቅ አውቆ ነው። በእርግጥ ፈቃድ የሰጠኝ አንደኛው ፓርቲ ፈቃድ የሚሰጠው ነው የሰጠኝ ፈቃድ። ግን ጠቅላላ ላይ ያለው መንግስት ፓርላማው ድረስ ያሉት መንግስቶች ቢያቁ ኖሮ ለእኔ በጀት ይመድቡልኝ ነበር እላለሁ። ለምን ችግር እኮ ወደ መስሪያ ቤት እንዳይሄድ እቤት እያስቀረሁላቸው ነው እላለሁ። በቴሌቪዥኑ በሬዲዮኑ እያስተማርኩ እቤት ባልና ሚስቱ ሲስማሙ መስሪያ ቤት ስራቸውን በትክክል ይሰራሉ። ካልተስማሙ በጠቅላላ ኮምፒውተሩ ድሊት ወይስ ኖ ድሊት እያደረገች ነው የምጨርሰው። ጠቅላላ ድሊት። ስለዚህ ቤት ነው የምጨርሰው። ከተስማሙ መንግስት ለህዳሴው ግድብ እስቲ ቦንድ ግዙ ሲል ቦንድ ይገዛሉ ከተስማሙ። ካልተስማሙ ቦንድ ሳይሆን ቦምብ ነው የሚገዙት። ቦምብ ካልተስማሙ ለመጨራረስ። ቤተ ክርስቲያን አስራት ክፈሉ ስትል አስራት ይሰጣሉ ማለትም አያስፈልጋትም። ግዴታቸውና መብታቸውን ያውቃሉ። ተስማምተው አስራት ይሰጣሉ። ዛሬ ስንት ሰው ስንት ዘመን አስራት በልቷል። በልቶ ምንም አልወፈረም። ያው ነው። ለምን ችግር አለ? ሚስት በምትሰጥ ጊዜ ባል ምንድን ነው ይሄ ብሎ አንዳንድ ባሎች በአመት ውስጥ ያወጣችውን አስራት ደምረው የሚከሱ አሉ። ይሄን ያህል አትርፋ ማን ነው አክስራለች ብሎ የማይገባቸዋል። የእግዚአብሔርን ለእግዚአብሔር እንድንመልስ እግዚአብሔር ይርዳል። ተሸናፊ ካለ ሁሉ ሰላም ነው የሚሆነው። ሰላም። ሁለት እጮኛሞች ተጣልተው ወደ እኔ መጡ። ምን ሆናችሁ ነው አልኳቸው። በሰርግ ካርድ ላይ በምናሳትመው ጥቅስ ተጣልተን የመጣ ነው አሉ። እንዴት አልኳቸው። ተመልከት ፓስተር ደሞስ፣ እሷ የኔ ይሁን ትላለች፣ የኔ ጥቅስ ይሁን ትላለች፣ እኔ ደግሞ የኔ ይሁን እላለሁ። በዚህ ተጣላን፣ ሁለት ቀን ተኮራረፍን፣ ልንጋባ ሁለት ወር ነው የቀረን። እናንተ ምከረን አሉ። እሺ ወደ እናንተ የሚመጡ ምን ትላላችሁ? የማን ጥቅስ ይሁን? እኔ ምን አልኩኝ? ለምን የሁለታችሁም ግርጌና ራስጌ ሆኖ አይጻፍም አልኩኝ። ያንዳችሁ ከታች ያንዳችሁ ከላይ ሆኖ ይጻፍ ስል እሱ እንደዚህ አለ። እንደዛም ከሆነ ፓስተር የኔ ከላይ ይሆንልኛል። ብዙ ወንድ አብዛኛው ወንድ በሰርግ ካርድ ላይ ሲጽፍ የወይዘሪት ከሊትና የአቶ ከሌ ወይም የዶክተር ከሌ ይባላል። ከታች የእሱ ከላይ እሷ፣ ግን በልቡ ግን እስቲል እሱ ከላይ ነው ያለው። ካርዱ ላይ ብቻ ነው እሷ ከላይ ያለችው። ከዛም በኋላ እስቲ አምጡት አልኳቸው ጥቅሱ። የሚገርመው ጥቅሱን ስናየው የእሷ ጥቅስ ነው እንጂ ለሰርግ ካርድ የሚሆነው የእሱ አይሆንም። የእሱ አይሆንም ማለት ሁሉም የእግዚአብሔር ቃል ቢሆንም ኮንቴክስት አለው፣ አምድ አለው፣ ኦዲየንስ አለው። እና የእሷ ነው የሚሆነው። የእሱ አይሆንም። የእሷ ምን እንደሚል ተመልከቱ። እግዚአብሔር ያደረገልን ተአምራት ኑና እዩ ይላል። የእሷ
የሱ ሚለውን ተመልከቱ። ካሳው ብዛት የተነሳ ሊጎትቱት አቃታቸው ይላል የሱ። So what? እና ምን ይሁን ነው አሁን የሚባለው ታሚለው ታዲያ? እና አሁን እና አዲስ ሰው ሲያገኘው አዲስ ሰርጉ ላይ የመጣ ካርዱን ሲያነበው ካሳው ብዛት የተነሳ ሊጎትቱት አቃታቸው ሚለውን ሲያነብ ምን ይላል ሰው ወደ ጌታ ያመጣው ምን ይላል? እሄ ሙሽራ አሳርባታ ሳይኖር አይቀርም ነው ሚለው። ስለዚህ እንደዚያ ይቅርታ አድርግልኝ፣ በጣም ቆንጆ ጥቅስ ነው ሁለታችሁ የመረጥኩት። ግን አሁን የእሷን ብናረግ ያንተን ብናቆየው ወይን ዩ አር ጎይንግ ቱ ሴሌብሬት ዩር ቴንዝ አኒቨርሰሪ አሳ ሲበዛ አስረኛ ዓመታችሁን ስታከብሩ ከአሳው ብዛት የተነሳ ሊጎትቱት አቃታቸው ሲባል ኮንቴክስቹዋል ይሆናል አልኩ። እሺ አለ መጨረሻ አለ። እንደምንም ተሸነፈ መጨረሻ አለ። እሺ አለ። እንደዚህ አላየሁትም ነበር። ትክክለኛ እግዚአብሔር ስጦታ የሰጠው አማካሪ ምን አይነት ነው? ሰዎቹ ባላዩት መንገድ አሳይቶ ራሳቸው መፍትሄ እንዲወስዱ የሚያደርግ ነው እንጂ እሱ የሚፈይድላቸው የሚፈርድባቸው አይደለም። በዚህ ሂዱ በዚህ ሂዱ አንልም። እግዚአብሔርም እንደዚህ ነው ያለው፣ እስራኤሎች ስማ፣ በፊት ለፊት ሁለት መንገድ አለ። በዚህ ብትሄድ መጨረሻው ሞት ነው፣ በዚህ ብትሄድ መጨረሻው ህይወት ነው፣ ምረጥ ነው ያለው እግዚአብሔር። የምርጫ አምላክ ነው። ዲሞክራሲን ዲሞክራት ያመጣልን አሁን ያለው መንግስት አይደለም፣ እግዚአብሔር ራሳችን ዲሞክራት ነው። ስሙ የተባረከ ይሁን። እሱ ነው ምረጥ ነው ያለው። በዚህ ብትሄድ ሞት አለ፣ በዚህ ብትሄድ ህይወት አለ፣ ምረጥ። የምርጫ አምላክ። ወንጌል ስትመሰክሩ ሰዎችን በጣም እንደው አታስገድዷቸው፣ ወስነው ይምጡ። ካስገደድናቸው በኋላ ይወጣሉ፣ ግን ገብቷቸው ይምጡ ማለት ነው። አዎ መመስከር አለብን፣ ግን ገብቷቸው ይምጡ። ህግ አታብዙባቸው። አንዳንድ ሰዎች አስፋልት ላይ ተንበርከክና እጅህን ወደ ላይ አድርገህ እኔ የምለውን እያልክ በዚህ ዲሞክራሲ ባለበት ሀገር ሰውየውን ፕረስ ማድረግ ተንበርከክ እዚህ። እሺ ፖሊስ ቢመጣስ? ትራፊክ ፖሊስ መኪናስ ቢገጨውስ? በጣም አስቸጋሪ ነው። በህግ መታሰር የለብንም። ጌታ ኢየሱስ ክርስቶስ ውሃ ወዳለበት ወንዝ ሄደ። ውሃ ወደሚቀዳበት ያቺ ሴት መጣች ይላል። ያቺ ሴት መጣች እና ስትመጣ ከመምጣቱ በፊት በህግ የታሰሩ አሉ። ደቀ መዛሙርቶቹ ችግር ስለሚፈጥሩ እነሱን ወደ ከተማ ላካቸው ይላል። ችግር ይፈጥራሉ፣ ከእሷ ጋር እንዴት ያወራል እያሉ። ስለዚህ የአስራ ሶስት ሰው ምሳ ለመግዛት 12 ሰው ላከ። እንጀራ አይደለም የምትፈልጉት? አዎ እንጀራ ለሚወዘውዛቸው ሂዱና 12ታችሁም እንጀራ ግዙ፣ ሂዱ ይዛችሁ። ለብቻው አገኛት። አንዳንድ ቤተክርስቲያን የሚበጠብጡ ሰዎችን ምን እንደሚያደርግ ታውቃለህ? እግዚአብሔር ወፍራም እንጀራ ይሰጥና ወደ ሌላ ስቴት ሙቭ ያደርጋቸዋል። በቃ ሂድ እንጀራ ፍለጋ፣ ሂድ ወደዛ። በቃ እንጀራ አይደል የምትፈልገው? ህዝቤን አትበጥበጥ፣ ሂድ ወደዛ። ትክክለኛ የቤተክርስቲያን ተከላ አዲስ ኪዳን ላይ ያለችው የሐዋርያ ያደረጉት የቤተክርስቲያን አተካከል ነው። እነሱ ወደ አዲስ አካባቢ ሄደው ነው ቤተክርስቲያን የሚተክሉት። ሄደው እነ ጳውሎስ ያቺ ጅን ያዛትን ውጣ በኢየሱስም ብለው ነፃ አውጥተው ራሱ ሊገድል የነበረውን የፊልጵስዩስን ከርቼሌ ዘበኛ እሱን አድነው ሊዲያ ከማይሆን ጣዖት ውስጥ ያለችው ሊዲያን መስክረው ቤተ ክርስቲያን ተክለው ለእነሱ ሰጥተው ወደ ሌላ ደግሞ ይሄዳሉ። እንደዚህ ነው የቤተ ክርስቲያን ተከላ። አዲስ ወዳለበት ሄዶ ነው መትከል እንጂ ያለውን ሰው ከአርባው ሰው ላይ ሀያውን ገንጥሎ መሄድ አይደለም። የቤተ ክርስቲያን ተከላ አይደለም ይሄ። አሳን ከባህሩ ሳይሆን አሳን ከድስት እንደ መስረቅ ነው የሚቆጠረ። ከድስት ሌላ ያጠመደውን አሳ ከድስት መስረቅ ሌባ ነው። እንዲህ አይነት አገልጋይ ሌባ ነው፣ ከድስት የሚሰርቅ። እግዚአብሔር ከባህሩ ሞልቷል። ሂድ ከባህሩ መንጥርና ህዝቤን አድን። ሌላው የለፋበትን የደከመበትን በቆንጆ አንደበቱ አባብሎ ብዙዎች ቤተክርስቲያን ለምን አትከፍትም ይሉኛ። እኔ ቤተክርስቲያን ለመክፈት አይደለም እግዚአብሔር የጠራኝ፣ አይደለም እስከ ወዳኛው ድረስ አይደለም። የእኔ ስጦታ ቤተክርስቲያን ሁለት በር አላት አለኝ እግዚአብሔር። በፊት ለፊት በዚህ በፊት ለፊት ሰዎች ይገባሉ፣ በዚህኛው ደግሞ እዚህ ተጣልተው ሳይስማሙ ሲቀር ይወጣሉና ይህን ሁለተኛውን የጓሮውን በር ዝጋልኝ ነው ያለኝ እግዚአብሔር።
ይሄን መዝጋት ነው የኔ ስራ ስሙ የተባረከ ይሁን ቤተክርስቲያንን ማደስ ቤተክርስቲያንን ማገልገል ቤተክርስቲያንን ማነጽ ከቤተክርስቲያን ጋር አብሮ መስራት በኔ ላይ ያስቀመጠው ስጦታ እግዚአብሔር የቤተክርስቲያን ስጦታ ነው ስሙ የተባረከ ይሁን ስለዚህ ከማንም ሰው ጋር እኔ ምን ማልጣላም ምን ያጣላኛል እንደውም እኔ ምድሪቱን የሚሞላውን ስጦታ እግዚአብሔር ሰጠኝን ማገልገል ነው ስሙ የተባረከ ይሁን ስለዚህ ይሄ ነው ጤናማ ሞቲቭ ካለ አትጣላ ቤተክርስቲያን ደግሞ ለሚከፍቱ ሰዎች ልክፈት ካሉ ደግሞ መርቃቹ ሸኙአቸው መርቃቹ ሸኙአቸው አንድ 10000 ዶላርና አንድ 10 ሰው ደግሞ ጨምሩላቸው ነከለነ ሰፈራችሁ ዘው አይደለ አቋቁሙ ሰው ይሁን ሄዱና አብራቹ ከሱ ጋር ጸልዩ ወንጌል ስሩ ብላቹ ደግሞ ሸኙአቸው ተመርቆል ሂድ ተስላል ምክንያቱም ክርስትና መሸነፍ ዝቅ ማለት ይወዳል እግዚአብሔር ተባረከ ይሁን ዝቅ ማለት ይወዳል ተሸናፊነትን ይፈልጋል ተሸናፊነት በአራት ነጥብ የተዘጋ የዘለቄታ ህይወት ነው ትዳር ትዳር በአራት ነጥብ ነው በዓለም ያሉ ሰዎች በነጠላ ሰረዝ ያስቀምጡታል አንዳንድ ሰዎች ያቺ ዮሐንስ ወንጌል ምዕራፍ 4 ላይ ያለችው ሴት ስንት ባል ነበራት 5 በምን አስቀምጣ ነው በነጠላ ሰረዝ ከበደ ነጠላ ሰረዝ ወንድፍራው ነጠላ ሰረዝ ገብረ እግዚአብሔር ነጠላ ሰረዝ ብላ 5 ደርሳለች ክርስቶስ መጥቶ ላይ ያቆመው ስሙ የተባረከ ይሁን ትዳር በአራት ነጥብ ነው የሚዘጋው እስከ ሞት ድረስ እሷ ብቻ ነች አሜን እስከ ሞት ድረስ እሱ ብቻ አዎ በቃ ይሁን ጸባይ ባይኖረውም አዎ ጸባይ ባይኖረውም ተነጫናጪ ብትሆንም አዎ ብትሆንም አብረህ እስከ ሞት ድረስ ኑር እኔ ቀይራለሁ ነው የሚለው እግዚአብሔር ስሙ የተባረከ አዎ እንደዛ ነው የሚለው እግዚአብሔር ጋብቻ በአራት ነጥብ የተዘጋ ነው በነጠላ ሰረዝ ማስቀመጥ አያስፈልግም በአራት ነጥብ የዘጋ በሰላም ነው የሚኖረው ሌላ ሴት ሳይ ኖ እሷ ጋር ያለው በሙሉ በጥፍ ሚስቴ ላይ ያለ ይላል ይዘጋል ማለት ነው ሌላ ወንድ ስታይ ኖ እሱ ላይ ያለው በስኳርድ በተባዛ በአማራ ሁኔታ እኔ ባለ ያለ ኖ በአራት ነጥብ የዘጋ ሰው በሰላም ነው የሚኖረው በትዳሩ በሰላም ለምን ዘግቷል በነጠላ ሰረዝ ያስቀመጠ ነው እየታወከ እየተቸገረ የሚኖር በነጠላ ሰረዝ ያስቀመጠ ለምን ለመጨመር አስቧል ማለት Marriage is not really roommate but soulmate ጋብቻ የኑሮ ውድነትን ለማሸነፍ እያጋጨን የምንኖርበት ሳይሆን እየተጋጨን የምንኖርበት ነው አ ሸር ያረግን ገንዘብ የምንኖርበት አይደለም ሸር ያልን የምንኖርበት ነው እግዚአብሔር ተባረከ አ ሸር ያ ለሷ ሹር ያልክ ለሱ ሹር ያልሽ የምንኖርበት እንጂ ሸር ያረግን የምንኖርበት አይደለም 8000 ህዝብ አለ በፌስቡክ ካውንስል ማረገው ልክ እኔ ግርግዳ ላይ ስለጠፍ 8000 ጓደኞቼ ያነባሉ ሰሞኑን የለጠፍኩት በዚህ በአዲሱ አመት ይላል ይህ አዲሱ አመት መልካም ነገሮቻችሁንና ፌስቡካችሁን ለጓደኞቻችሁ ሼር የምታረጉበት በጓደኞቻችሁ ላይ ግን ሼር የምታቆምበት አመት ይሁንላችሁ ይላል አበቃ ይሁን ገንዘባችሁንና መልካም ነገራችሁን ፌስቡካችሁን ሼር የምታረጉበት ግን ክፋታችሁና ተንኮላችሁን ሸራችሁን የምታቆሙበት አመት ይሁንላችሁ ይላል በቃ ይሁን ሩሜት አይደለም ሶልሜት ነው ኢንቲሜሲው ኃይለኛ ነው ጋብቻ የባልና ሚስት ጋብቻ የቤተሰብ የህብረተሰብና የሀገር ዋና መሰረት ነው ጋብቻ ተመረቀን የማንወጣበት የእድሜ ልክ ትምርት ቤት ነው የእድሜ ልክ ትምርት ቤት ነው ስሙ ሰው ወደ ትምርት ቤት ሲገባ ከአራት አመት በኋላ ተምሮ ከአምስት አመት በኋላ ተምሮ ሰርቲፊኬት ይሰጣዋል ይመረቃል ወደ ጋብቻ ግን ስትገቡ መጀመሪያ ነው ሰርቲፊኬቱ የሚሰጣችሁ ልዩነቱ ይሄ ነው ወደ ጋብቻ ስትገቡ አይደል ፓስተር መጀመሪያ ሰርቲፊኬት ትሰጣለህ ምን ማለት ነው እዚያው የተማርክ ኑር ማለት ነው በቃ እዛው እየተማርክ ኑር አንዳንዶቹ ብለን ነው እየተማራችሁ ኑሩ ብለን ነው አንዳንዶቹ እየተማረሩ ግን ይኖራሉ አንዳንዶቹ ግን እየተማርክ ነው መኖር ያለብን መጀመሪያ ነው ሰርቲፊኬቱ የሚሰጠው ለምን ተመረቀህ አትወጣም
ሰውየው ከጋብቻ ተመረቀ ወጥቶ ከተባለ ሞቱ ማለት ነው። ሞት ብቻ የሚያስወጣው ምንም መውጫ የለም። ዝም ብሎ መኖር ነው። ዶክተር ዋልተር ትሮቢሽ የሚባሉ ሰው እንደዚህ አሉ። ጋብቻ በውስጥ በኩል መያዣ የሌለው በር ይመስላል። ሰንበዲ ከውጭ ይዘጋዋል፣ ከፍቶ መውጣት አይቻልም። ለምን? ከውስጥ መያዣ በሩ የለውም። ስለዚህ ሰው እንዴት ነው የሚወጣው? ሰብሮ። ሰብሮ ከወጣ ደግሞ ፍች ነው፣ ዲቮርስ ነው፣ እግዚአብሔር የጠላው ነው። ስለዚህ እዚያ ውስጥ ኑሩ። የጋብቻ ባለቤት በሩን ዘግቶ እዚህ ውስጥ ኑሩ ያለ ኃላፊነት ይወስዳል ብለዋል። እውነት ነው። ኑሩ እዚያ ውስጥ። ትዳራችሁ በትዳራችሁ ማትደሰቱ አላችሁ። አንዳንድ ጊዜ የእኔ ትምህርት ባልና ሚስትንም ያጣላል። ለምንድን ነው የሚያጣላው? ሴትዮዋ ቁጭ ብላ እኔ የማስተምረውን ትሰማ፣ ሰውየው አልመጣም፣ ዶስ ጨምሬባት ትሄዳለች እሷ። አይ ባል እንደዚህ ነው የሚያደርገው፣ እሱ ግን ዛሬ እንኳን መጥቶ ጎኔ አልተቀመጠም ምናምን ብላ ትሄዳል። ወይም ሰውየው አይ እሷ መታ ብትማር እኔ ብቻ ይላል። አንድ ሰውየ ወደ ቤት ሄደው ሚስታችን እወድሻለሁ በሉ በየጊዜው ብዬ ነበር፣ ሄደው እንደገቡ ዘርፍዬ እወድሻለሁ አሉ። ሴትየዋ ገባቸውን ይዘው እስከ ዛሬ አይወዱኝም ማለት ነው አሉ። ተጣሉ። እንደዛ ነው የሚሉት አንዳንድ ሴቶች፣ እስከ ዛሬ አትወደኝም ነው የሚሉ። መግቢያ መስጠት አለባችሁ፣ ዛሬ በተማርኩት መሰረት ብላችሁ። ፓስተር ደሞዝ ባስተማረው መሰረት እስከ ዛሬ ባለማለት ይቅርታ አድርግልኝ፣ ከዛሬ ጀምሮ ጌታ ይረዳኛል እወድሻለሁ ስትሉ ምን እንደምል ታውቃለህ? ምን እንደምትል ታውቃለህ? ሚስት እወድሻለሁ ስትል ያዝልቅልህ ነው የምትለው። አንዳንድ ሴቶች ባላቸው እወድሻለሁ ሲል እስከ ዛሬ ሳይል ቀርቶ 20 ዓመት ሙሉ ሳይል ድንገት አሁን ከትምህርቱ ተነስቶ ሄዶ እወድሻለሁ ሲል አንዳንድ ሚስቶች ይላሉ ሊሞቱ ነው መሰለኝ ይላሉ። ሰው ሊሞት ሲል ነው ደህና ደህና ቃል የሚናገረው። ሊሞቱ ነው መሰለኝ ውይውይ ይለን። ባካችሁ ትዳር ትህትና ይወዳል። አሜን። ዝቅ ማለት ይወዳል። ተመርቀን የማንወጣበት የእድሜ ልክ ትምህርት ቤት ነው። እየተማር ነው የምንኖረው። ይኸው ግጭት መጥፎ አይደለም። ግጭት መጋጨት ትምህርት ቤት ነው። መጥፎ የሚሆነው ከግጭት አለመማር ነው። መጋጨት ጥሩ ነው። ምንም አይደለም መጋጨት። አትጋጩ ቢባልም አይቻልም። እንኳን ከሁለት ዓለም የመጣ ሁለት ሰው ቀርቶ አንድ ግንድ ላይም የበቀለ ሁለት እግር ይጋጫል። መጋጨት ያለ ነው። መናጨት እንዳይጨመርበት ነው መጠንቀቅ። ይጋጫሉ ይናጫሉ ከተባለ በጣም መጥፎ ነው። በሳምንት ውስጥ 7 ቀን የምትጣሉ ከሆነ ምንም የሰላም ቀን አልተረፋችሁም። ጠቅላላ ሳምንቱን ጨርሳችሁታል እኮ ጠቅላላ 7 ቀን። ይሄ መጋጨት ብቻ አይደለም መናጨትም አለበት ማለት ነው። መጋጨት ያለ ነው። ግን ለካ ሚስቴ እንደዚህ አትወድም፣ ሁለተኛ አላደርግም ብለህ ተማር። ለካ ባሌ አይወድም እንደዚህ፣ ሁለተኛ ጌታ እርዳኝ አላደርግም። ከትምህርት ቤት ከንትኑ ተማሩ፣ ከሱ ከግጭቱ ተማሩ። ስራ ኢትዮጵያ የዳቦ ቅርጫት ትሆናለች የሚለው መጽሐፌ ላይ ምን ብዬ አስቀምጫለሁ? ትናንትና ማታ ወደ ቤት ስትገባ የመታህ ድንጋይ እንቅፋቱ ነው። የመታህ ድንጋይ ወደ ቤት ስትገባ የመታህ ድንጋይ ትናንት የመታህ ድንጋይ ዛሬም ከደገመ አሁን ድንጋዩ ማን ነው ይላል። በቃ እንደ ጥያቄ አድርጎ ነው የሚያልፈው። እኔ ምን አገባኝ። ትናንትና ማታ ወደ ቤት ስትገባ የመታህ ድንጋይ ዛሬም ከደገመ አሁን ከሁለታችሁ ድንጋይ ማን ነው? ምን ማለት ነው? ትናንትና አሁኑ ሲመታ ነገም ሊደግመ ይችላል ብለህ አንስተህ ዞር አድርገህ ማስቀመጥ ነበረብህ። ስለዚህ ጥፋተኛው ድንጋዩ አይመስለኝም ማለት ነው። ትናንት የገጠማችሁ ችግር ዛሬ የምትጣሉበት ከሆነ ችግሩ አይመስለኝም ችግር ችግሩ ሳይሆን ችግር እናንተ ናችሁ ናችሁ። የበሰለ ክርስቲያን ማለት የበሰለ ባልና ሚስት ማለት ወደ እርሷ የሚተኩስ ወደ እርሱ የሚተኩስ ሳይሆን በአንድ ላይ ሆኖ ወደ ችግሩ የሚተኩስ ነው። በአንድ ላይ ሆኖ ተነስቶ እሱ ያንቺ ችግር ነው ያንቺ ቤተሰቦች ናቸው የሚል ባል የበሰለ አይደለም። እሷም ተነስታ ያንተ ቤተሰቦች ናቸው ያንተ ችግር ነው ተውስልህ ብላ ወደ እሱ የምትተኩስ ከሆነ ገና አልበሰሉም።
ገና እየበሰሉ ሳይሆን እየተፈሰለሰሉ ነው የሚሄዱት ገና የበሰለ ባልና ሚስት እንደነው it's okay መጀመሪያም ብየህ ነበር ብየሽ ነበር it's okay ምንም ችግር የለም በሚቀጥለሽ ተካከራ ሁለተኛ እንደዛ አናደርግም አሁን ግን let us do the solution for the solution አንድ ነገር እናርግ ለመፍትሄው እንነሳ ብሎ ወደዛ አብረው ይተኩሳሉ ያን ጊዜ ችግሩን ያስወግዱታል የበሰለ ሰው ማለት የተወረወረበትን ድንጋይ መልሶ የሚወረውር ሳይሆን በተወረወረበት ድንጋይ አጠራቅሞ ቤትም ይሰራ ነው የኮ ኮንፈረንስ እኮ ነው ለምሰጠው አሁን ኮንፈረንስ ነው እኮ ከዚህ በለጠ ኮንፈረንስ ከየት ይመጣል አይደለም ኮንፈረንስ ስሙ የጋብቻ ትምህርት ይባል እንጂ እግዚአብሔር በዚህ ውስጥ እማልነካው ነገር የለም ብሎኛል ይነካል ሁሉንም ስሙ የተባረከ ስሙ በደንብ ስሙ አየህ ይሄ ስጦታ ነው አንድ ፕሮፌሰር ብታመጣ እንዲህ አርጎ ላይ አስተምር ይችላል በገንዘብ አይገኝም ይሄ እግዚአብሔር የሚሰጠው ነው በቀላሉ ስለተገኘ ዝም ማለት የለባችሁ ይሄ እግዚአብሔር የሰጠው ስጦታ ነው አሜን አዎ እግዚአብሔር ተናገር ስላለ ይሄንን እግዚአብሔር የሰጠው ነው ይሄ ለቤተ ክርስቲያን እግዚአብሔር የሰጠው ስጦታ ነው ለምድሪቱ ፈውስ ነው ይሄ አይውሽ ይሄ ሁሉ ወንበር ግጥም ብሎ አገር ሁሉ ቢሰማ ዲሲና ቨርጂኒያን መንገዱ ሁሉ ያጣበበው ሰው ሁሉ ቢሰማ እንዴት ደስ ይለኝ ነበር እንዴት ደስ ይለኝ ነበር ኮርት ሁሉ ችግሩን ሞልቶት ፍርድ ቤት የሚያጣበበው ሰው ሁሉ መጥቶ ቢሰማ እንደዚህ ነው የሚለው አይ ዋዝ ሮንግ ዩ አር ሮንግ አይ ዋዝ ሮንግ የኔ ነው ችግሩ የኔ ነው ጥፋቴ ብሎ የሚመልስ ነው በማንም ላይ ፍርድ የሚሰጥ ሳይሆን በራስ ላይ የሚያደርግ ነው አንዳንድ ሰዎች እንደዚህ ይላሉ እናንተ በመምጣታችሁ ደስ ይበላችሁ አንዳንድ ሰዎች ይላሉ አይ እከሌ መጣ በተሰማ ኖሮ ዛሬ ለከሌ አይደለም ዛሬ ላንቺ ነው ዛሬ እቴ አይ እከሌ ቢኖር ኖሮ ለከሌ አይደለም ላንተ ነው ዛሬ ላንተ ነው ጋብቻ ተመረቀን የማንወጣበት የእድሜ ልክ ትምህርት ቤት ነው እየተማርን ነው ምን ኖር እየተማር ሶክራተስ የሚባለው ፍልስፍና እንደዚህ ብሎ ተናግሯል ይባላል እድል ፊቷን አዙራልህ ጥሩ ሚስት ካገኘ ቤትህ የምድር ገነት ይሆናል እድል ፊቷን አዙራብህ ከይሲ ሚስት ከገጠመች ግን ፍልስፍና ትሆናለህ ብሏል ይባላል ሶክራተስ ፍልስፍና ትሆናለህ ምን ማለት ነው እንዴ በሞላ ቤት ሰውየው እንደሚያረጋቸው ምን ሆነው ነው ያልተፈላሰፈልሽ ማለት ነው እንዴ በሞላ ቤት ልጅቷ እንደዚህ ምትሆነው ምን ሆና ነው ያ ስትፈላሰፍ ትኖራለህ ማለት ነው ከእንደዛ አይነት ፍልስፍና እግዚአብሔር ይጠብቃችሁ ጋብቻ ተመርቀን የማንወጣበት የእድሜ ልክ ትምህርት ቤት ነው። በቤት ሰላም ማጣት ቀኑን ሙሉ ቅጣት የሚል ትምህርት አለኝ። በቤት ሰላም የሌለው ሰው ቀኑን ሙሉ ሲቀጣ ነው የሚውለው። ቀኑን ሙሉ ሲቸገር አውቆ ትምህርት ቤት ማነው ስራ ቦታ ፕሪቴንድ ያረጋል። ፕሪቴንድ ያረጋል። አውቆ ፈገግ ለማለት ይሞክራል ጓደኞቹ ሲስቁ ግን ውስጡ ርር ይላል። ማሽላ ያረረ ምን ይላል ይባላል። ውስጡ ያረረ ይስቃል ይባላል። ሚስት ደና ነው ሲሉት ምንም አትልም ይላል ባልሽ ደና ነው መቼም ምንም አይልም በቤት ሰላም የሌለው ሰው በውጭ ሰላም አይኖር ስሙ ወገኖቼ የውጭ ሰላም የቤት ሰላም ማጣትን አይተካም በቤት ሰላም ያለው ሰው በውጭ የሌለውን ሰላም ሊተካለት ይችላል ግን እቤት ሰላም ያጣ ሰው በውጭ ሰላም ብቻ ሊኖር አይችልም የቤት ሰላም ነው ዋና ነገር ሚስት ባሏን ስትደግፈው በቢዝነሱ ሰክሰስፉል ይሆናል አይዞህ እኔ ካንተ ጋር ነኝ በርታ ስትለው በጣም ነው ደስ የሚለው በአዋቂዎች ዘንድ ምን ይባላል ወንድን ለማዋረድ ከፈለጋችሁ እንደው ወኔ ቢስ ለማረክ ከፈለክ ሚስቱ እንድትጠላው አርግ ሚስቱ እንዳትወደው እንዳታከብረው እንድትነቀው ካደረክ ይሳካልሃል ይባላል ሚስቱ ግን ያከበረችው ወንድ በሁሉ ነገር ያከበረችው አይዞህ ያለችው ውጭ ከበረታም ባይኖረው ሙሉ ሆኖ ነው የሚሰማው እንጂ ጎደሎ ሆኖ አይሰማውም ሁሉ ጊዜ እንደተደሰተ ለዚህ ነው የተሳካለት ወንድ በአለም ላይ ካያችሁ ከበስተጀርባው ስንት ሴት አለ ይባላል አንድ ሴት አለች ማነች እሷ ወይ ሚስቱ ነች ወይ እናቱ ልትሆን ትችላለች ይባላል የተሳካለት ወንድ ሲኖር ከጀርባ ማን ነው መኖር ያለበት ወይ ባል ነው ወይ ወንድም ነው ባል ነው የሚመስለኝ እኔ ባል ነው አብሮ ኢንካሬጅ ማድረግ ቀኑን ሙሉ ሰላም ማጣት ነው ቤት ሰላም ከሌለን ቀኑን ሙሉ በቃ መኪና ስንነዳ ሐሳባችን በቃ
አንዳንድ ሰው በመንገድ ላይ እያወራ ይሄዳል። እያወራ ነው የሚሄደው። ሰው ሞባይል እያወራ ይሄዳል። እሱ ብቻውን እያወራ ይሄዳል። ለምን? እያንገበገበችው እያርገበገበችው ቤት ውስጥ ብቻውን እያወራ ነው የሚሄደው። አበዛችሁ፣ የእሷን ዘር ሁሉ እኔ እያገባ ማምጣት አለብኝ እንዴ ይላል። ብቻውን ነው የሚያወራው። እኔ ስንት ትዳር ነው የሚይዘው? እኔ ባለፈው እህቷን አገባ፣ ወንድሞቿን እንደዛ እንደዛ አመጣው። ስንቱን ላግባ እኔ? ወይ እሷን ልፍታ እንዴ? ብቻውን እያወራ ነው የሚሄደው። ብቻውን እያወራ እሷም እንደዚሁ። የአንዳንድ ሴቶች ፊታቸው ላይ የወጣው ማዳት ምንጩ ከየት ነው ቢባል፣ ቀስቱ ወስዶ የሚያሳየው ሰውየው ላይ ነው፣ ባልየው ላይ ቀስቱ ወደ ሰውየው ነው የሚያመለክተው። እሱ ነው እንደዚህ ያችን የመሰለች ቆንጆ ልጅ፣ ብርሌ የመሰለች ልጅ በርሜል ያስመሰለው እሱ ራሱ ነው። ብቻውን እያወራ የሚሄደው ሰውየው ምንድን ነው ቢባል፣ ቀስቱ ወደ ሴትዮዋ ነው የሚወስደው። ታውቃላችሁ፣ ባላችሁን በደንብ ከያዛችሁ ክብሩ የእናንተ ነው። ባሏን በደንብ ይዘዋለች ይባላል። ባሏን በደንብ ይዘዋለች ይባላል። እናንተ ናችሁ የምትመሰገኑት ሚስቶች። ባላችሁን በደንብ ካልያዛችሁ በደንብ ይዘዋለች አይባልም፣ በደንብ አያይዘዋለች ነው የሚባል። በነገር አያይዘዋለች፣ በቃ ጠበሰችው። ሚስትን በደንብ ብትይዝ በደንብ ይዟታል ይባላል። በደንብ ይዟታል ይባላል። እንደዚህ ነው የሚባለው። እነዚህ ይታያችኋል። እነዚህ ባልና ሚስት ናቸው ወይስ ወንድምና እህት ናቸው? እስኪ ንገሩኝ። ወንድምና እህት የሚሉት ያላገቡና ያልተግባቡ ናቸው። ወንድምና እህት ከሌሊቱ 12 አካባቢ ላይ እንደዚህ አይነት ልብስ የሚለብሰው ጅም ሊገቡ ነው ወይስ የተሄዱ ነው? እንደዚህ እነዚህ ባልና ሚስቶች ናቸው። ይሄ ግን ቀን ነው ወይስ ሌሊት ነው? ቀን ነው ሌሊት? ቀን ነው የሚሉም ያላገቡ ናቸው። እነሱ አይገባቸውም፣ የትዳር ፖለቲካ ስለማይገባቸው ይሄ ቀን አይደለም ሌሊት ነው። ቀንማ ቢሆን ኖሮ ምን ያሸማቀቃቸዋል? እንደዚህ አንዱ በሩን ጓርጎ ዘግቶ ይሄዳል፣ በቃ ጥሎ። ቀን ሌሊት ግን ወዴት ይኬዳል? ወዴት ይኬዳል? ሌሊት ሌሊት የተጣሉ ባልና ሚስት ቢሸፍቱ እስከ አልጋ ጫፍ ነው የሚሸፍቱት ይባላል። ሌሊት በዚህ ጊዜ አሁን አባት አይመጣ፣ እናት አይመጣ፣ ፓስተሩ አይመጣ፣ ቄሱ አይመጣ፣ ወንጌላዊ አይመጣ፣ ጓደኛ አይመጣ። አሁን በዚህ ጊዜ ማንም አይመጣም፣ የሚመጣው እግዚአብሔር ብቻ ነው። እግዚአብሔር እንዲመጣ ደግሞ አንዳቸው ዝቅ ማለት አለባቸው። ምን አለ እሱ ይቅር በይኝ ቢላት፣ ምን አለ እሷ ይቅር በለኝ ብትል፣ እሱ ምን አለ ሄዶ እግሯ ስር ዝቅ ብሎ ይቅርታ አድርጊልኝ የኔ ቆጆ፣ በጣም ጎዳውሽ፣ ብዙ ጊዜ እኔ ስናገር አጠፋለሁ ቢል፣ ሚስት ባሏ ይቅርታ ሲጠይቅ ወዳው ነው ነፍስ አይቀርላት የሚባለው። ወዳው በቃ እሺ ተነስ ነው የምትለው። ለምን? ብዙ ጊዜ አይደፋም፣ መድፋት ነው ስራው እሱ። ብዙ ጊዜ አንዳንድ ሚስቶች አሉ ዞር በልኝ የሚሉ፣ ዞር በልኝ እባክህ፣ ያንተ አርቲፊሻል ይቅርታ ይላሉ። በአንድ በኩልም ልክ ናቸው። ለምን? ስንት ጊዜ ይቅርታ ትጠይቃለህ? ለምን ይቅርታ የተጠየክበትን በተግባር አታሳይም? በተግባር ማሳየት ያስፈልጋል። ምን አለ እሷ መታ ደግሞ እሱን ይቅርታ ብትጠይቀው፣ ይቅርታ አድርግልኝ ብትለው፣ በዚህ ከኋላው በኩል መታ እንደዚህ እያሻሸች፣ ይህንን ማጅራቱን እያሻሸች፣ ሃኒ ሶሪ ይቅርታ አድርግልኝ ብትል፣ ወንድ ልጅ ሚስቱ ይህን ማጅራቱን ካሻሸችው ይባላል፣ ይህን ካሻሸችው፣ ይህን እንደዚህ ካሻሸችው የመንግስቱን ግማሽ ሳይሆን ሙሉ ነው የሚሰጠው ይባላል። ሙሉ በቃ ለእሷ ይሰጣል ይባላል። አዎ እስቲ እውነት መሆኑን ሚስቶች ቸካ አርጉ፣ ማታ ቸካ አርጉ። በቃ እንደዚህ ነው የሚባለው። ዩነዋይ ይሄ በዚህ በኩል እግዚአብሔር በተፈጥሮ ከመቶ ሺህ በላይ ነርቮች ናቸው በዚህ የሚያልፉት፣ በዚህ ጠቅላላ ወደ ታች የሚያልፉት እና ብዙ ነገር ነው የምትነካካው። ሴትዮዋ ገንዘብ ያስቀመጠበትን ፓስወርድ ያለበትን ሁሉ ጠቅላላ ጠቅላላ ፓስወርዱን በሙሉ ነው በቃ። ግን ይሄ ሳይኮሎጂ ስለማይገባቸው ሴቶች 5 ሜትር ርቀው ነው እስቲ ገንዘብ ጨምርልኝ ይላሉ። 5 ሜትር ርቀው አይደለም፣ አይደለም 5 ሜትር ርቀው አይደለም፣ ጠጋ ብሎ ስስ ማሳጅ እየሰጡ ነው ገንዘብ መጠየቅ። ሁልጊዜ ምሳ ሰዓት ላይ
ምሳ አብረን ነው የምንበላው። ምሳ ቋጥረን ነው የምንመጣው ከቤታችን። ለምን? ሚስማማ ኦርጋኒክ የሆነው እኔ ሚስት የምሰራልኝ ምግብ ነው ሚስማማ። እና ደግሞ እሷ የሰራችው ደስ ይላል። ለምን? እኔ የምወደውና የምጠላውን ስለምታውቅ። እና ምሳ ሰዓት ላይ እስታፎች ይሄዳሉ ወደ ምሳ ሊበሉ፣ እኔና እሷ ብቻ ነው የምንቀረው። ምሳችን በላለን። ከዚያስ ሶስት ሰው የሚቀመጥበት ሶፋ አለ፣ እሱ ላይ ትተኛለች። እሷ ትንሽ ናፕ ትወስዳለች። እና ስትተኛ እኔ ምን አደርጋለሁ? እኔ ቅባት እየመጣለሁ ከቤት አለኝ፣ እግሯን ማሳጅ አደርጋለሁ። በቃ ማሳጅ፣ ምክንያቱም ውስጥ እግሯን ያቃጥላታል በጣም። እና ማሳጅ ድብን አድርጌ ማሳጅ። ለምን? ቀን የዘራሁትን ማታ እንደማጭድ አውቃለሁ እኔ። አየህ፣ አንተ እኮ ችግር ቀን የምዘራውን አታውቅም። ብዙ ቤት ችግር የሚፈጠረው ምንድን ነው? ቀን ሙሉ ምንም ዘር ሳይዘራ በአእምሮዋ ማታ ማታ በጊዜ ብተኝ ደክሞሻል ይላል። አልተኛም ትላለች እሷ። ማታ ነው የምታስብላት። አንድ ሰውዬ ወይዘሮ ዘርፌ ነይ በጊዜ ተኝ አሉ። አይ እኔ ለልጆቹ ትንሽ እቋጥራለሁ፣ ለነገ አንዳንድ ነገር እሰራለሁ፣ እርሶ ይተኙ አሉ። ሴትዮ ትንሽ ቆይተው እንቅልፍ ሊወስደኝ ነው፣ ነግሬሻለሁ፣ ነይና ተኝ አሉ። ሴትዮዋ ታዲያ የሚፈለገውም እኮ እርሶ መተኛ ተወት ነው፣ ይተኙ አሉ። ለመሆኑ ነይ ነይ የሚሉኝ ለምንድን ነው አለ ሴትዮዋ። ምክንያቱንም ባታቂው ነይና ተኛ አሉ። ምክንያቱንም ሴትዮዋ ታውቀዋለች፣ ግን ያናድዳታል፣ ያናድዳታል። በሳምንት አንድ ቀን ብቻ ማሰባቸው ለሚስታቸው ያናድዳታል። በወር አራት ጊዜ ብቻ ማሰባቸው ያናድዳታል። በወር አራት ጊዜ ብቻ ነይና ተኝ ደክሞሻ ይላል። ሌላ ጊዜ ለምን ስትፈጭ አታድርም ሴትዮዋ? አላውቅም ፓስተር፣ ምናልባት ለባልና ሚስት ብቻ ማስተምረው ትምህርት አለ፣ በጣም ፈውስ ያለበት። መቼ እንደሚሆን ግን አላውቅም። ምናልባት ወይ እግዚአብሔርን ካራዘመልን አላውቅም፣ ወይ ደግሞ እንደሚሆን እናደርጋለን። ለባልና ሚስት ብቻ ራቁቱን የሆነ ትምህርት፣ እናንተ ልብስ ለብሳችሁ፣ ትምህርቱ ግን ራቁቱን ቆሞ። አሁን እዚህ ያላገቡና ያልተግባቡ ስላሉ ስለ ግብረ ስጋ ግን ሳወራ ትን ሊላቸው ይችላል። ስለዚህ እነሱ በሌሉበት ስለ ግብረ ስጋ ግንኙነት ብቻ ራቁቱን የሆነ ትምህርት አስተምራለሁ። ራቁቱን የሆነ ትምህርት አላውቅም። እንግዲህ መቼ እንደሚሆን ለባልና ሚስት ብቻ ፈውስ ያለበት፣ ከዛን ጊዜ ጀምሮ ትዳራቸው ተፈውሶ የሚቀርበት። ለምን? ዋና ምንጩን ጠላት በጋብቻ ውስጥ የሚገኘውን ደስታ ስለያዘ እሱን እንመታዋለን። እግዚአብሔር ተባረከ ይሆን። እሱን ይመታል። ይህንን አዲስ አበባ ለኮምፓሽን ወላጆች ሳስተምር፣ ኮምፓሽን ልጆቻቸው ለሚረዱ ወላጆች ሳስተምር፣ አንድ ሴትዮ አዩና ከጉባኤ መካከል የኮምፓሽን ወላጆች ጮክ ብለው ይናገራል። እና ሴትዮ አይተው ውይ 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 ልጄ እሷ ነች የለኮሰችበት አሉ። ደግሞ ለኩሳበት በመስኮት ታያለች አሉ። እና ማን እንደለኮሰ እግዚአብሔር ነው የሚያውቀው። ግን እዚህ ቤት ይቅርታ የሚያስፈልገው መኝታ ይታያል። ይቅርታ፣ ይቅር በይኝ፣ ይቅር በለኝ። ስሙ፣ በቤታችሁ ማንኛው ይቅርታ እንደሚያደርግ ማንኛው እንደማይሆንለት ለይታችሁ እወቁና ተረዳዱ፣ እርዱት። ለምሳሌ አንዳንድ ሴቶች ራሳቸው አጥፍተውም ራሳቸው የሚያኮርፋሉ፣ ይቅርታ የማይጠይቁ። ስለዚህ አንተ ስለ እሷ ይቅርታ በልላት። አዎ እርዳት፣ በቃ እርዳት። ተረዳዱ፣ ተረዳዱ፣ ከምትጎዳዱ ተረዳዱ፣ እርዳት። አንዳንድ ወንድ ራሱ አጥፍቶ እሱ ያኮርፋል፣ እርጂው። ግን ይቅርታ ስጠይቅ ቶሎ ይቅርታ ያደርጋል። ስለዚህ ይቅርታ ማን ነው የሚያደርገው፣ ማን ነው የማይሆንለት ብሎ ማጥናት ጥሩ ነው። እኛ ቤት እኔ ነኝ ይቅርታ የምጠይቀው ሁል ጊዜ። እኔ ይቅርታ ጠያቂ፣ የኔ ቆንጆ ይቅርታ አድራጊ ነች። ይኸው ፎርሙላ ነው የሚቀጥለው እስክንሞት ድረስ። በቃ እኔ ገባኝ። ስለዚህ ቢሃፍ ኦፍ ዩ ኬር ኦፍ
ይቅርታ ጠይቃለሁ ማለት ነው በኬሮፍ እና እስቲ ኬሮፍ ልጀምር እንግዲህ ይቅርታ አርግልኝ ይላለሁ። ሳቋ ይመጣና ወዳው ይቅርታ ታረጋለህ ተሳስመን እንጨርሳለን። ኬሮፍ ነው ዛሬ ኬሮፍ ይቅርታ አርግልኝ ይላለሁ። እንደዚህ ብዬ ነው የምጀምረው። እና ወዳው ነው ይቅርታ የምታረገው። ከባለቤቴ ጋር በማወራበት ጊዜ ግጭት እንኳ ቢኖር አልፈራም። እኔ ለምን እንዴት አድርጌ ወደ ሰላም እንደማመጣ አቅበታለሁ። አንዳንድ ባልና ሚስቶች ሲጣሉ የሚፋቱ ይመስላቸዋል። ገና ልንፋታ ነው በቃ ተጣለን። አይደለም፣ እየተሞራረዳችሁ ነው። አየ ሚስት ባሏን ትሰራለች፣ ባል ሚስቱን ይሰራል፣ ትሰራለች እሷ። አየ መስሪያ ቤት ነው ትዳር፣ ጋብቻ ማግባት መስሪያ ቤት መግባት ነው ራሱ፣ ወይም መሰሪያ ቤት መግባት ነው ራሱ። ትሰራሃለች እሷ ከሰማሃት ነው። ከሰማሽ ይሰራሻል። መስሪያ ቤት ነው። መስሪያ ቤት ደግሞ ሕግና ስርዓት አለው። በሰዓት ፈርመ ትገባለ ወይ በሰዓት ትገባለ፣ በሰዓት ትወጣለ፣ የአመት ፈቃድ ትወስዳለ። ሕግና ስርዓት አለው። ጋብቻም ሕግና ስርዓት አለው። መስሪያ ቤት ነው። መስሪያ ቤትም ነው መሰሪያ ቤትም ነው መሰሪያ ቤት ነው። እሱ ጋር ነው የምትሰራው። ትክክለኛ ክርስትና የሚፈተነው በጋብቻ ነው። እሱ ጋር ነው መሰሪያ ነው በቃ። አየህ በፊት 45 ዲግሪ አልጋው ላይ ትተኛ ከሆነ አሁን ቀጥ ብለህ ነው መተኛት ያለብህ። የእሷን ቦታ ለቀህ እንደዚህ ነው የሚሆነው። በፊት እንደዚህ አቋርጠህ ወደ ጎን ትተኛለህ ጫማን ሳታወልቅ። አሁን ግን በስነ ስርዓት ጫማን አውልቀህ ጥግህን ይዘህ ሻጥ ብለህ ነው የምተኛው። አየህ ጋብቻ ቀጥ ያደርጋል እንደዚህ ቀጥ ብለን መተኛት ያለብን። የሰው ቦታ መያዝ አትችልም። በፊት ከነጫማ ትተኛ ከሆነ አሁን ታጥበህ ነው የምተኛው። እንደውም ታጥበህ ታጥነህ ነው የምተኛው። አለበለዚያ አንሶላ ታበላሻለህ ትባላለህ። አለበለዚያ ትሰራሃለች። ሚስት ለባሏ ፍቅሯን የምትገልጠው እሱን በማረም ነው ይባላል። ይሄ ሳይኮሎጂ በደንብ ወንድየው ከገባው ሳይጣላ በሰላም ይኖራል። እሷ በማረም ነው ስራዋ። የምታረመው ፍቅሯን እየገለጠች ነው። አስራ እወድሃለሁ አትልም። አንተ ነህ ማለት ያለብህ። እሷ ግን ማረም ነው ስራዋ። ማረም። ለምሳሌ ስትለብስ ታርምሃለች። እንደዚህ አይለበስም፣ ይሄ ሸሚዝ ከዚህ ኮት ጋር አይሄድም፣ ይሄ ከረባት ከዚህ ጋር አይሄድም። አውልቅ ትላለች። ቶሎ ብለህ ውልቅ ማድረግ ነው። አለብዛ ቀኑ ሁሉ ሲጠቆምብህ ነው የምትውለው። ሲጠቆምብህ እሷ ዋና አራሚ ናት። እኔ አገር ቤት ስለሆነ ያደግኩት ማለት አገር ቤት ማለት ገጠር ማለት ነው፣ ክፍለ ሀገር ስለሆነ ያደግኩት ልብስ የቱ ከየቱ እንደሚሄድ እኔ አላቅም። ራቁቴን አለመሆኔን ብቻ ነው የማውቀው እኔ እንጂ የቱ ከየቱ እንደሚሄድ አላቅም። እሷ ደግሞ የአዲስ አበባ ልጅ ስለሆነች ቀለም የቱ ከየቱ ፊት እንደሚያደርግ የቱ ከየቱ እንደሚሄድ ታውቃለች። አሁን እኔ ቀለም ብዙ አላውቅም፣ ነጭና ጥቁር ነው እንጂ የማውቀው። አሁን ፐርፕል የሚባለውን አላውቀውም። ብዙ ፐርፕል የሚባለው ብዙ አላውቅም። እሷ ግን የማይቀራት ነገር የለም። እና እንደዚህ እላለሁ እኔ፣ አይ ለእኔ ቀኝና ግራ የለም አላውቀው። መሀይም አንቺን የመሰለች የተማረች ሴት እግዚአብሔር ሰጠኝ። እስቲ የእኔ ቆንጆ ይሄዳሉ የልብስ ብዬ ጠይቃለሁ። እሷን ጠይቃ አንዳንድ ጊዜ እኔ ዝም ብዬ ቸኩዬ የማይሆነውን ለብሼ እወጣለሁ። የማይሆነውን ቀዩን ከቢጫ አረንጓዴውን ከሰማያዊ አርጌ የማይሆነውን ለብሼ እወጣለሁ። እሷ አይሄድም ይሄ ቀይር ትላለች። የኔ ቆንጆ ረፍዶብኛል፣ በቃ ዛሬ ዝም ብዬ ይቅርታ አድርጊልኝ፣ እንደው አትዘኝብኝ ብዬ ጥዬ ሲሄድ ገና ከበር ይጀምረኛል ሰው። አንድ ሰው የምናል ፓስተር ደግሞ ዛሬ ደግሞ ምን አይነት ልብስ ነው የለበስከዋል? ምን ነው አልኳቸው። ሞሰበ ወርቅ መስላለን። እስከ ዛሬ ድረስ አረሰውም። በቃ እስከ ዛሬ ድረስ ሞሰበ ወርቅ መስላለ። ሚስቴም ነግራኛለች አልኳቸው። ቤት ነግሮኝ ነግራኛለች። ከዛን ጊዜ ጀምሮ ቶሎ ብዬ በጠዋት ልብሴን ይዝና ክረባቱንም ሸሚዙንም ሱሪውንም አንድ ላይ ይዝና ሳለብስ የእኔ ቆንጆ ጊዜ ከመፍጀቴ በፊት ይሄዳል ይሄ ወይስ አይሄድም ብዬ ጠይቃለሁ። ይሄዳል ካለች እኔም ልብሼ እሄዳለሁ። አይሄድም ካለች እቀይራለሁ። ምክንያቱም የእኔ ውርደት የእሷ ውርደት ነው፣ የእኔ ክብር የእሷ ክብር ነው። አየ ሚስት የምታርም ፍቅሯን እየገለጠች ነው። ታርማለች፣ ሲበላ ታርማለች። ሲበላ ምንድን ነው የምታፏጨው? ምንድን ነው
ምንድን ነው? አፈንከርነ ብላ ትላለች። ምንድን ነው የምትለው? ምንድን ነው? ስንት ሰው እያየ ነው? ትልቅ ሰው አይደል እንዴ? ጎሰም ታረጋለ፣ ቦም ታረጋለ፣ በእግሯ ይዛ ጋው ታረጋለች። ፍቅሯን እየገለጠች ነው። እያረመችህ ነው። እያማረረች አይደለም፣ እያረመችህ ነው። ሺዝ ዩር ቤስት ፍሬንድ። ይሄ ሊገባ ይገባል። በሰላም ነው የምትኖረው። ሪስፔክት ነው ማድረግ ያለብህ። ይቅርታ የእኔ ቆንጆ ነው ማለት ያለብህ። ጀመረሽ እንግዲህ ተይኝ፣ እንግዲህ እዚህ ሰው ፊት አታናጅኝ ይላል። ቀስ ብሎ ወደ ሰው ጠጋ ብሎ በቃ እንግዲህ ተይ፣ ዲሞክራሲን አትውሰጅብኝ ይላል። እየመከረች ነው፣ እያረመች ነው። አንዳንድ ሰው ምግብ ሲያነሳ ቆልሎ የሚያነሳ ላይበላው ቆልሎ፣ አንዳንድ ጊዜ ቢፌ ከሱ የሚነሳ ይመስላል። በቃ ከሱ ታፍራለች እሷ። በቃ በአይኗ ብታየው በአይኗ ብትጠቅሰው አያያት። ምግቡ ምግቡ ነው የሚያየው እሱ። ቆልሎ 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 ታርማለች፣ ጠቀስ ታደርጋለች፣ ብዙ ነገር ትላለች። እንደውም ፊቱ ቀድማ እኔ አወጣልሃለሁ የሚጠቅምን እኔ አወጣልሃለሁ ትላለች። ታውቃለች፣ የባሏን ችግር ስለምታውቅ እንደዚህ ቆልሎ ጉድ ሊሰራት ነው እዚያ። ስለዚህ ታወጣለች። ብዛ ነው የምታደርገው። እያረመች ነው። መኪና ስትነዳ ታርማለች። መኪና ስትነዳ አይተዋል። ገባልህ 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 ትላለች። የማይገባ የለም። በቃ አብራ ከሄደች እሷ ሾፌር ለስሙ ነው ሰውየው መሪ የያዘው እንጂ እሷ ነች መኪናውንም እሱን የምትነዳው እሷ ነች። በቃ እሷ ነች። እንደዛ ነው። እኔ በሚስቴ ነው ብዙ ነገር የተማርኩ። ብዙ ነገር አብረን ስንሄድ በቃ እንደዚህ ነው። አብረን ስንሄድ ደሞዝ ገባልህ ያ ልጅ ገባልህ ያ ሰውዬ ገባችልህ። የማይገባ የለም። በእሷ የማይገባ የለም። አንዳንዴ እንደዚህ እላለሁ። እኔ እኮ መንገድ ትራንስፖርት እንዲሁም መንጃ ፈቃድ ሰጠኝ እንጂ መኪናውንም እኔንም የምትነጅን እኮ አንቺ ነሽ። እና አንዳንዴ ጸጥ እንድትል መጽሐፍ ሰጣታለሁ። እስቲ አንብቢልኝ፣ እስቲ የነዳሁኝ አንቺ አንብቢልኝ እላታለሁ። እና ክድ እንድታረግና እቤት አነብልሃለሁ ማታ ትላለች። ምክንያቱም ምን ማለቷ ነው? አሁን ስራ ላይ ነኝ ማለቷ ነው። እየነዳሁ ነው። ሺ ስማርት ጎበዝ፣ ስራ ላይ ነች። አንዳንድ ሰው ሚስቱ እንደዚህ ስጨቀጭቀው መኪናውን አቁሞ ንጇ አንቺ በቃ የሚላል ንጇ በቃ ንጁ የሚላል እንደዚህ ማለት ያለብን። አንድ ሰውየው ኮረኔል ናቸው፣ የደርግ ወታደር ናቸው። እና ሚስታቸው ጋር ሲሄዱ ሴትዮዋ ገባ ገባ እያለች አስቸግረቻቸው። ከኋላ ደግሞ ጎረቤቶቻቸውን ጭነዋል። በዚያ ቀን ጠዋት ገባል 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 ትላል። ሰውየው ተበሳጭና መኪናውን አቁመው ንጁ በቃ አሉ እና ከኋላ ሄደው ገቡ። ቁጭ አሉ ከኋላ ከጎረቤቶች ጋር ንጁዋ እንግዲህ አሉ። ማን ይናገር? ከዚያም በኋላ በሰፈር የታወቁ ተቆጭ ናቸው ሰውየው። ከዚያም በኋላ እዚህ የተጫኑት ሰዎች ጎረቤቶቻቸው ረፈደባቸው ስራ እና ለምነው እባክዎ ኮረኔል ረፈደብን፣ ወይዘሮ ዘርፌ አይናገሩ ተብለው አይናገሩ ተብለው በቃ እሺ ዝም እላለሁ፣ በቃ ይምጡ ይንዱ፣ እኔ እኮ እንዳይጎዱ ብዬ ነው፣ በቃ እሺ ዝም እላለሁ ብለው አትናገርም? አዎ ተብሎ በቃ ለጉባኤ ተይዞ ከዛ መንዳ ሲጀምሩ ሴትዮዋ እንዳይናገሩ ተብሎ የለም ይላል። ለምንድን ነው እንደዚህ የምትለው ሴትዮዋ ብሎ መጠየቅ ነው። ሞቲቫን ነው ማየት ያለብህ። በእኛ ሀገር አንድ ሰው ከገደለ በመኪና 15 ዓመት ይታሰራል። በቃ የሰውየውም ጥፋት ይሁን ከገደለው 15 ይታሰራል። 15 ዓመት ባለቤት ምን ማለቷ ነው? ባሌን 15 ዓመት ከማጣው ልጆች 15 ዓመት አባት አልባ ከሚሆኑ ብላ ነው። ሞቲቫን ነው ማየት ያለብህ። ስለዚህ ገባልህ አይተዋለሁ ትላለች። እኔ አይቼዋለሁ አስወጥቻቸዋለሁ እያልኩ ነው የምነዳው እኔ። አመሰግንሻለሁ እኔ ቆንጆ፣ የገቡትን በሙሉ አስወጥቻለሁ፣ መንገዱ ሰላም ነው። ታንክ ዩ። ምክንያቱም እያረመችኝ ነው፣ ፍቅሯን እየገለጠችልኝ ነው። ለእኔ ፍቅሯን እየገለጠችልኝ ነው። ሴት ማረም ነው ፍቅሯን የምትገልጠው ለባሏ በማረም ነው። እሱ ግን እንዳማረረችው ነው የሚቆጥረው። ኢቭን መንገድ እንኳ ሲሻገሩ እጁን ያዝ አድርጋ ልታሻግረው ትፈልጋለች። እሱ ልቀቂኝ ትንሽ እያረግሽኝ እንደ ይላል።
እጅን ያዝ ስታረግ ወገቤን ጨምሪ ነው ማለት ያለብህ። በጣም ነው ደስ የሚለው። እንደዚህ ነው ማለት ያለብህ። እያረመች ነው፣ እያማረረች አይደለም። ብዙ ጊዜ ሴት ማረም ነው ስራዋ፣ ወንድ ደግሞ መታረም ነው ስራው። መታረም ብዙ ወንድ አብዛኛው ሲያርም አይቻላቅ፣ ሚስቱን ሲታረም ነው አይችም አቀው ሲወጣ እሷ ነች የምታርመው። በቃ ምክንያቱም እግዚአብሔር እንዲህ አድርጎ ነው ያገናኘን፣ እንዲህ አድርጎ ነው ያገናኘን። የእነዚህን ልጨርስ ልናገርና ጨርሳለሁ። በነገራችን ላይ ብዙ ትምህርት ነው ያለኝ፣ ግን ጊዜው እየሄደ ስለሆነ ጨርሳለሁኝ። እነዚህ ባልና ሚስቶች አይውሽ ኢትዮጵያዊ ወይም ኤርትራዊ ወይም አበሻ ባልና ሚስት ባገኝና ባሳያችሁ ፎቶ ጥሩ ነበር። የፈረንጅ ከማሳያችሁ የተጣላ አበሻ ፎቶ ባሳይ ደስ ይለኝ ነበር፣ ግን አላገኘውም። ለምን? አበሻ ሲጣላ መኝታ ቤት ውስጥ ካሜራ ማን አያስገባም? በዝግ ችሎት ነው የሚነታረከው ሰው ሁሉ በዝግ ችሎት። ጋዜጠኛ የለም፣ ፈረንጅ ነው ግልጹ። ስለዚህ የእነሱ ነው ያገኘሁት እንጂ የአበሻ ባልና ሚስት ባገኝ ጥሩ ነበር። ተመልከቱ፣ እዚህ ላይ የተማርኩት እኔ ምንድን ነው፣ አሁን ጊዜው ሌሊት ነው፣ እረፍት ጊዜ ነው። መኝታው ደስ ይላል፣ ጻዳ ነው፣ ጊዜው ደስ ይላል። በዚህ ጊዜ እንጆይ አድርጎ እግዚአብሔርን ማመስገን ነበረ። ግን የሰው ክፉ ባህሪ እግዚአብሔር የሰጠውን መልካም ነገር ከእጁ ይወስድበታል። የሰው ክፉ ባህሪ መልካም ነገር። አብዛኛው ቤት የሚፈርሰው ከገንዘብ ማጣት አይደለም፣ ወይም ደግሞ ከተለያየ ነገር አይደለም። አብዛኛው ቤት የሚፈርሰው በባህሪ ነው፣ የባህሪ ችግር ነው። አንደኛው ወንጋራ ይሆናል፣ ይወነግራል፣ ወደ አንድ ቦታ ይጠመዝዛል። አንደኛው ይኸው ስሙ፣ ቤትን ለመስራት ሁለት ሰው ያስፈልጋል፣ ለማፍረስ ግን አንድ ሰው ይበቃል። አንድ ሰው ነው የሚበቃው። ትዳር ለዓለም የምንመሰክርበት ወይንም ዓለምን የምናሰናክልበት መድረክ ነው። ቆንጆ ጥሩ ባልና ሚስቶች ከሆኑ ባልና ሚስት ማለት እንደነሱ ነው። ወደ ጌታ መጣለውኝ፣ ወደ ክርስቶስ መጣለው ይላሉ ሰዎች አይተው። አለበለዚያ ጥሩ ካልሆኑ ባልና ሚስት እንደነዚህ ከሆነ ክርስትና በአፍንጫ ይውጣ ይላሉ። ሳንመሰክር በኑሯችን ብቻ መመስከር እንችላለን። አብረን ሆቴል ቤት ስንሄድ፣ አብረን ስንሰራ፣ አብረን ስንወጣ ስንገባ፣ አብረን ቸርች መተን ስንቀመጥ ሲያዩ ገና ወጣቶቹ ይነቃሉ። ስለ ጋብቻ የማይጸልዩት ይባንናሉ። እነዚህ ባልናችሁ እንደደስ ይላሉ። ጌታ ሆይ እኔም እንደዚህ አይነት ትዳር ፈልጋል ይላሉ። እናንተ እኮ አልመሰከራችሁላቸውም፣ ግን በመኖራችሁ ብቻ ትለውጣችኋላችሁ። ትዳር ለዓለም የምንመሰክርበት ወይም ዓለምን የምናሰናክልበት መድረክ ነው። ይህ 19ኛው የዓለም ዋንጫ ነው በደቡብ አፍሪካ ላይ የተካሄደው እና ሆላንድ እና ስፔን ናቸው የተጫወቱት። ጎሉን ያገባው ደግሞ አንደርሰን ኤኒስታ ይባላል እና ስፔን ነው ያሸነፈው። እኔ ግን ከዚህ ሁሉ የሳበኝ ምንድን ነው፣ 19ኛውን የዓለም ዋንጫ የመሩት እንግሊዛዊ ዳኛና ገመናቸው ነው የገረመኝ። እንግሊዛዊ ዳኛ ወደ ደቡብ አፍሪካ የሄዱት የዓለምን ዋንጫ ለማጫወት ዳኛ ለመሆን ሲሄዱ ሚስታቸውን ፈተው ነው የሄዱት ወደዚያ። በምንድን ነው የተሰማው? በቢቢሲ በሲኤንኤን ተነገረ። ሚስታቸው ተናገረች፣ እንደዚህ አለች፣ ቤቱን በትክክል የማይመራ ሰው እንዴት የዓለምን ዋንጫ ይመራል ብላ ፊፋን ከሰሰች። ፊፋ መልስ ሰጠ። መልሱ ምንድን ነው ያለው? ፊፋ የዓለም ዋንጫ የሚመራው በፊፋ ሕግ ነው፣ ቤት የሚመራው በቤተሰብ ሕግ ነው ብሎ መልስ ሰጠ ፊፋ። ሰውየው ከ12 በላይ ቢጫ ካርድ አሳይተዋል። ዳኛው በዚህ በመጨረሻው የዋንጫ ጨዋታ ከ12 በላይ ቢጫ ካርድ አሳይተዋል። ቀይ አንድም አላሳዩም። ለምን? ቀዩን እሳቸው ኦልሬዲ አይተው መጥተዋል አገራቸው። ሚስታቸው አሳይታ ነው የላከቻቸው ቀይ። ለማንም ቀይ አይመኙም እሳቸው፣ ለማንም በጣም ነው ያፈሩት። ትዳር ለዓለም የምንመሰክርበት ወይም ዓለምን የምናሰናክልበት መድረክ ነው። እድሜ ጣራ ደርሶ ሰውነት ቢጃጅም እውነተኛ ፍቅር መቼም አያረጅም፣ መቼም አያረጅም። አንድ ነገር ብቻ ተናግሬ ልጨርስ፣ ወደዛኛው ልመለስና
ተሳቢና ሳቢና ተሳቢ ሁሌም አሳሳቢ ሚል ትምርት አለኝ። በትዳር ውስጥ ችግር ምንድነው ቢባል አንደኛው ለቤቱ ሳቢ አሳቢ ሌላውስ ተሳቢ ሲሆን በጣም ችግር ይፈጠራል። እናንተ ቤት ማን ነው ሳቢ ማን ነው ተሳቢ? የትዳር አጋራችን ለፍጥረታችንም ለዝግመታችንም ምክንያት ነው። የትዳር አጋራችን ለማደጋችንም ላለማደጋችንም ምክንያት ነው። የትዳር አጋራችን ወይ ሰው ይሱ ሳቢና ተሳቢ፣ አንደኛው ሳቢ ሌላው ተሳቢ መሆን የለብን። በሬ ሲታረስ ሁለቱም በሬዎች ቀንበሩን ካላረሱ እንትኑ አይንቀሳቀስም። ስለዚህም መሳብ ያስፈልጋል። ሁለቱም ለትዳሩ ከልቡ መስራት ያስፈልጋል። ያን ጊዜ እግዚአብሔር ያን ቤት ይባርካል። ከእናንተ ቤት ተርፋችሁ ለብዙዎች እንድትተርፉ ያደርጋል። ሳቢና ተሳቢ። እዚህ አሜሪካን ሀገር መጥቼ አላየሁም እንደዚህ አይነት መኪና የለም መሰለኝ። አገር ቤት አይቻለሁኝ መኪና ተሳቢ አለው። ተሳቢ መኪና አለ እና አንዳንድ ጊዜ ያ ተሳቢ መኪና ከኋላ ያለው የፊቱን ተከትሎ ነው የሚሄደው። የኋላው እንትን የለውም፣ ሞተር የለውም። የኋላው መኪና ሞተር አለው እንዴ? እንጂን የለውም። መሪ አለው የለውም። ከፊቱ ጋር ተያይዞ የፊቱ ሲዞር ወደ እሱ አብሮ ይዞራል። ወደ ቀኝ ሲዞር ወደ ቀኝ፣ ወደ ግራ። ለምን? ዋስትናው የፊቱ ነው። ከሱ ጋር ተጋጥሞ አንዳንድ ጊዜ የፊቱ መኪና ደግሞ እሱን ይሸከመዋል። ባዶውን ሲሆን ይሸከመዋል። ከመጎተት ጓጓጓ እያለ ስለሚያስቸግረው እሱ ላይ ተሸክሞት ይሄዳል። አንዳንዴ መሸከምም አለ። ተሸከማት። ስትስባት መንገድ ላይ የቀረች ካስቸገረች ተሸከማት። ስትስቢው መንገድ ላይ ካገኘች ተሸከሚው። ከጣት ውስጥ አይቆረጥም። አንድ የሰላሳ ሰከንድ ፊልም ላሳያችሁ ነው። አንዱ ሳቢ ሌላው ተሳቢ የሆነበት ቤት፣ እንዲህ አይነት ቤታችሁ እንዳይሆን ተጠንቀቁ። ይሄ እንዳይሆን ተመኝቼ ነው ጸሎት አድርጌ የምሸኛችሁ ማለት ነው። የሰላሳ ሰከንድ ፊልም ማለት የግማሽ ደቂቃ እዚህ ቤት ውስጥ አንደኛው ሳቢ ነው፣ ሌላው ደግሞ ተሳቢ ነው። ተመልከቱ፣ ከውጭ መጣች እሷ እቃ ገዝታ ነው የመጣችው እና የሆነ ነገር ሸተታት። ይሄ ሆን የሚሸተው ብላ ሸተተች። ይሄም አይደለም፣ ቤቱ ግምት ብሏል። ይሄም አይደለም፣ ምናልባት ይሄ ሆን ብላ ደግሞ የቆሻሻ እቃ ማስቀመጫውን አውጥታ አሸተተች። ይሄም አይደለም፣ ቤቱ ግን ይሸታል። ቤቱ ምናልባት ቆሻሻ ረግጬ ገብቼ ሆን ብላ ጫማዋን ቸካ አረገች። ይሄም አይደለም፣ ወደ ሳሎን ቤት ስትመለከት ቴሌቪዥን ተከፍቶ ኳስ ጨዋታ ይታያል። ጠረጴዛ ላይ አንዳንድ ሳህኖች፣ እቃዎች አሉ። ድንገት ዞር ብላ ስትመለከት የግማቱ ምንጭ አገኘችው። አዘነች። ለካ ባለቤቷ ሽንት ቤት ከፍቶ እዛም ጎል ሲገባ ያያል፣ እሱም ጎል ያገባል። እዛ ምን አለ በሩን እንኳ ቢዘጋው። አንዳንድ ቤት እንደዚህ ነው። አንዱ ለራሱ ብቻ ነው የሚኖረው፣ ለራሱ ብቻ ይመቸው፣ ምን ይበለው። ሌላው ደግሞ ይሮጣል፣ ይሮጣል። ይሄ አደገኛ ቤት ነው። ለዚህ ነው እናቶቻችን አንድ በሬ ስቦ አንድ ሰው አስቦ ይዘለቃል ይላሉ። ሳቢና ተሳቢ ሁሌም አሳሳቢ ነው። ስለዚህ ምን ይሻላል? ሁለታችንም ለትዳራችን እንነሳ። ያን ጊዜ እግዚአብሔር ቤታችሁን ይባርካል። ያን ጊዜ እግዚአብሔር ትዳራችሁን ይባርካል። ያን ጊዜ እግዚአብሔር ለምድሪቱ በረከትና ፈውስ እንድትሆኑ ያደርጋል። አሜን። ለእናንተ ጸልዬ ከመጨረሴ በፊት በሚቀጥለው ጊዜ በጊዜ እንድትመጡ ነው የምጠይቃችሁ። ምክንያቱም በደንብ እንጨርስ ማለት ነው ትምህርቴን። ማቴሪያል የምትፈልጉ ሰዎች ወደዚህ ወደፊት መታችሁ እኔን ታገኙኛላችሁ። ጥቂት ማቴሪያል አለ፣ መውሰድ ትችላላችሁ። በሚቀጥለው ሳምንት እንደ ጌታ ፈቃድ አገልጋዮች ይናገሩና እንዴት እንደምትመጡ እንገናኛለን ማለት ነው። የእኔን የግል አድራሻ የምትፈልጉም ደግሞ መጨረሻ ላይ እንገናኛለን ማለት ነው። እግዚአብሔር ይባርካችሁ። አጭር ጸሎት ላርግላችሁ። እንጸልይ ሁላችን። አምላካችን እግዚአብሔር ክብር ለአንተ ይሁን፣ ምስጋና ለአንተ ይሁን። አንተ ግሩም አምላክ፣ ምክርህ ግሩም ነው ጌታ ሆይ። ቃልህ ልብ እንጂ መሬት አይወድቅም። በእያንዳንዳችን ልብ ላይ ስለወደቀው ቃልህ እናመሰግንሃለን። 30 60 እና 100 አፍርቶ
የሚጠቅመን እንጂ የሚፈርድብን እንዳይሆን ደግሞ እንለምናለን። በዚህ ጊዜና ሰዓት ጸልያለሁ በኢየሱስም የሄቴ ቤት የተባረከ ይሁን፣ የወንድሜ ቤት የተባረከ ይሁን፣ የዚህ ቤተ ክርስቲያን እግዚአብሔር ሆይ ቤተሰብ በኢየሱስም እንደገና የተባረከ ይሁን። አምላካችን ሆይ ቤተሰብ ሲያምር ቤተ ክርስቲያን ያምራል፣ ቤተሰብ ሲደሰት ቤተ ክርስቲያን ይደሰታል፣ ምድር ትደሰታለችና ከምንጩ እንድትነካን ከምንጩ እንድትፈውሰን እንለምንሃለን። ማስመሰል ይብቃን ጌታ ሆይ፣ ማስመሰል ይቁም እግዚአብሔር ሆይ። እውነተኞች አርገን ጀኒውን አገልጋዮች አርገን እግዚአብሔር ሆይ ከቤታችን ለውጥ ይጀምር እግዚአብሔር ሆይ፣ ከሕይወታችን ለውጥ ይጀምር እግዚአብሔር ሆይ። እነሆ ዛሬ በፊትህ እንቀርባለን። በኢየሱስ ስም ወንድሜን ይቅር በለው፣ እህቴን ይቅር በላት፣ እያስመሰሉ በኖሩበት ይቅር በላቸው፣ በቤት ሌላ በውጭ ሌላ በሆኑበት በኢየሱስ ስም ይቅር በላቸው። ዛሬ እግዚአብሔር ሆይ ስለ መከርከ እናመሰግንሃለን። በሚገርም ጥበብ በሚገርም መገለጥ ወደ እኛ ቤት ስለመጣ ክብር ላንተ ይሁን። በኢየሱስ ስም በቃለ መሰረት እንድኖር ጸጋህን አብዛልን። ሁሉ ተጠቅልሎ ደግሞ ላንተ ክብር ይሁን በጌታችንና በመድኃኒታችን በኢየሱስ ክርስቶስ ገናና ስም አሜን። ስለዚህ ጌታ ክብር እንሰጣለን፣ ይገባዋል። ሃሌሉያ ሃሌሉያ ሃሌሉያ፣ ክብር ለስሙ ይሁን። አሜን። እግዚአብሔር ይመስገን። እግዚአብሔር ይባርክ እስከ በሉላች። እግዚአብሔር ይባርክ ፓስተርን ወለስ ከነፋግ። እግዚአብሔር ይመስገን። እግዚአብሔር ሰናዩ። አሜን። እግዚአብሔር ሰናዩ። ትምርትና ቅጽል ይጽባህ ሰንበቱን ፕሊስ ካፕ ሰዓት 4 ኢና ለሙን ከመደብ ነሩ ጎይታ ባርኩም ተም ሰዓት 4 ዝመጣኹም ጽባህ ሰንበት ሰዓት 4 ኩላትና ጅምሮዲ ሰብሓዳር ጥራህ ግን ሰዓት ክልተ ሰብሓዳር ኣለኹም ዶ? ሰብኣይን ሰበይትን ብሓባር ሰዓት ክልተ ክንመፅእ ንኽእል ኢና። እስኪ ኣእዳውኩም ክርኢ ደልየ። ኣገዳሲ ትምህርቲ ስለ ዘሎን ሰብሓዳር ጥራሕ ሰዓት ክልተ ትሰረፈት ካብ ሰዓት 4 ድማኒ ንኩላትና ዝኸውን ዝቕፅል ኣሎ። ተራዲና ኣለና። ብዙሕ ኣርስታት ተሪፉ ኣሎ። ሓደ ሓሙሽተ ዝኸውን ኣርስቲ ኣሎ። ኣብቲ ዌብሳይት ኣቐሚጥና ነርና ርኢኹሞ ትኾኑ ኣብ ሓዳር ፍቕሪ ዝውስኹን ዘጉድሉን እንታይ እዮም 20 ነጥብ ዝኾኑ ክንርኢና። ብዛዕባ ቆሎት ኣተዓባብያ ክንርኢና፣ ብዛዕባ ገንዘብ ኣተሓሕዛ ክንርኢና፣ ብዛዕባ ፍቕሪ ዘባሩ ወይ ኣብ ሓዳር ጠንቂ ዝኾኑ ነገራት ክንርኢና። ብዙሓት ኣርእስታት ተሪፎም ኣለዉ። መዘሎ ሰንበት ክቕፅሎ እዩ ፓስተር የሰማኝ ኣለ የቀሩትን ኣርእስቲ እየተናገርኩ ነ እና ፕሊስ እና ባለት ድረስ 2 PM ጀምራለን። ና ሰብሓዳር ኩላትና ሰብኣይን ሰበይትን ተታሒዝና ኣብዚኣ ሰዓት ክልተ ንረኽብ፣ ካልእ ኩሉ ድማ ሰዓት 4 ኣብዚኣ ይምፃእ። ብዙሓት ክንዕድም ንኽእል ኢና። እዚ ማንም ሰብ ከም ልጦ ዘይንደሊ እንምነዮ እንበህጎ ነገር ትምህርቲ እዩ። እግዚኣብሔር መስገን ጎይታ ብዝተፈላለየ መልክዕ ዝግለፅ ኣምላኽ እግዚኣብሔር መስገን። ብሰሓቅ ብፆወታ ናምሰለ ብዙሕ ነገር ክንመሃር ፅሒና ምሽ። ስለዚ በጃኹም ንብዙሓት ሰባት ዓድምዎም፣ ንብዙሓት ሰባት ጋብዝዎም። ወላ ኣመንቲ ዘይኮኑ ናብዚ ቦታ እዚ ሒዝኩሞም ምፁ። ብዛዕባ ናይ ሓዳር ትምህርቲ ዝጠቅማለ ኢልኩም ሒዝኩሞም ምፁ። ጎረባብትኹም እንፈልጦም ሰባት ኩሉ ሰብ ንዓድሞም ብዛዕባ ከምዚ ዓይነት ትምህርቲ ክሰሙ። እዚ ብጥርሑ ዝርከብ ንረኽቦ ዘለና ግን ብዙሕ ነገር ክኸፊልካ ዝመሃር ትምህርቲ ነገር ምዃኑ ንርድ ኣለና። እግዚኣብሔር መስገን። ስለዚ ፕሊስ ኣየምልጠና፣ ፕሊስ ፕሊስ ክንብል ፅቡቅ ኣይኮነን። ሰብ ሓዳር 2 PM ኤግዛክትሊ ካልእ ኩለና ድማ ሰዓት 4 ኣብዚ ንረኸብ መዘሎ ሰንበት። ኣሜን። ካልእ ድመዘሎ ዕለት 28 ሰብተምበር ናይ ኣገልገልቲ ኣኼባ ክህልወና እዩ። ኣገልገልቲ ኣብ ዝተፈላለየ ክፍልታት ዲፓርትመንት ዘለና ሰዓት 3 ልክዕ ኣብ ሪቨር ሮድ ኩላትና ክንርከብ ፀሎትን ኣኼባን ክህልወና እዩ። ስለዚ ኣገልገልቲ ኩልኹም ንሰብተምበር 28 ኣብ ሪቨር ሮድ ቸርች ክንረኸብ ኢና። ልክዕ ኣብ ሰዓትና ንረኸብ። እግዚኣብሔር ይመስገን። ካልኦት ኩሉ ግዜ መደብና ሰዓት 5 እዩ ዝጅምር፣ ከምኡውን ሰዓት 4 ናይ ትምህርቲ ድሕነት ናይ ወደ መዝሙር ትምህርቲ ኣለና። ኤቨሪባዲ ዌልካም ኣብኡ ክመፅእ። እግዚኣብሔር ይመስገን። ናብ መባእን 20 ክንከይድና ብድሕሩ ጎይታ ኣምሊኽና ክንውድ ኢና ሎ ማዓንቲ መደብና ዲያቆናት። መጨረሻ ከዛ ክርዘሊ ኣብዚ ተሪ ኣምፅዎን ዘሎ 6 ሴት ኣለዋ $4 እዩ።
بتعمه هناتي أنا زي حلف أوان جزيس لزجز أخو كلهم شدشته تمان ده أقولهم ليشهم جزوه شدشته بحنساب سيت على $4 كله نبوز حد خون $10 واجو الله مالك بس الحزون زمته تفعل الشحفات ده أقولهم جزوه كتبارق ده زبل هنات زغنة زلوي كمون زمت زلوا سنبت نزي أجل قط نحونا زدقف أب على مول زجل زلوا نفس كفنا ناي هي بحزنا كن مت إنك زابير مسكن نحونا بس أقول له زكن بارخو سلز حسمنا قبل بنا بسرد أننا كن بارخو نسوك فينا حزنا كن زب كن مت سفلا الملك حزنا كن مت نخلنا زما زلو شمت نحونا بس نقدر زكن بارخو هنا قويتها بس أقول له زد ماك سفح زابير مسكن كن ده يخمسك حدارك عرة تدلك زابير مسكن كن ده يخمسك زابير مسكن حدارك عرة حدار كنت آمين بتكرشان دما كتعت عناك اتوا اغزابير مسكن سلازي قبل لبنا سلازول زدماني بزي زغوي حونا اغزابير سلازمصو حنا دما بزي اجوخا كنبلو يغبانا امين امين كبرن اغزابير سلازي نا مبان اشرن ككينا كبرن اغزابير املحنا يكون مبان اشرن نصلي غويتا بزما عالت زيا نمسكنا كالنا سلت قال كان ذهب كنا تبارخ ويتها نزنا واتصوم وعن عشرين كاء أبيت كخوعل نلمنا كلنا نتوم كهبون دار اللي زواهب زي بلهم كاء زواهب كتبهم نلمنا كلنا كلنا جراتنا نعهنا ركب زمننا هيوتنا نعهنا ركب كلنا بسم الله حينا يسكرسوسو آمين. Jesus says I love you, God. Thank you.
ኢየሱስ ክርስቶስ ጎይታ ክብርን እግዚአብሔር ይሁን ኩላትና ደዊልና አምላክ ስለተጥዑም ቃሉ ክብሩ ኸነወይና ኢየሱስ ጎይታ ይሁን ሃሌሉያ ኩሉ ኻብኡን ቡኡን ስለዝኾነ እግዚአብሔር ይባር ሕጉስ ደሎብ ዝበት ስለዚ ሰማዓና ይቃልና አምላክ ክብረና ሃቦስኪ እግዚአብሔር ይባር ሃሌሉያ ሃሌሉያ እዚ ኻ ውህበት አምላክ አሜን እዚ በቃ ደስ ዝብለካ ቤት አምላክ ከተነብር ደስ ካብ ዝብለካ እዚ በቃ ናይ ተሐደ ጸጋነት ሐደ ጠሙ ናይ ተሐደ ጸጋ ጎይታ ይባር ሃሌሉያ ዛሬ ሳቀ በነጻ ነበር ጌታ ይባር ስለዚ ከፍለን አይደለም የሳቀ ነው ተከፍሎልን ግን ሳቀን ጌታ ይባር አሜን ነው ስለዚ አብረን እንዘምራለን ጌታ ይባርክ ዳን ይኖርስ አይ ኢየሱስ ይገባሃል ኢየሱስ ይገባሃል ኢየሱስ ይገባሃል ኢየሱስ ይገባሃል ጽቡቅ ምግባር ዝልማዱ አምላኸይ ዝበሎስ ፈጽሞ አይተርፍን ሰናይ ምግባር ዝልማዱ አምላኸይ ዝበሎስ ጽቡቅ ምግባር ጽቡቅ ምግባር ዘለማዶ አምላኸይ ዝበሎስ ፍጹም ሰናይ ምግባር ዘለማዱ አምላኸይ ዝበሎስ ፍጹም አይተርብ ወላ ማዕበላ ተአፈረ ኩነታት ኩሉ ተተላዓለ ወላ ማዕበላት ወላ ማዕበላ ተአፈረ ኩነታት ኩሉ ተተላ ማን ዝበሎ አምላኸይ ዝበሎ ሲፍጸማሎ ከይተኸልከለ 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 ይፍጸማሎ ከይተኸልስኪ በእልልታ ከይተኸልከለ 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 ይፍጸማሎ ከይተኸል ኢየሱስ ዝበሎ ኢየሱስ ዝበሎ ሳዓክቶ የለን ስተዛረቦ በንኽርክሎ ኩሉ ዩዝኽር ይካሉሉ ይካሉሎ ኢየሱስ ይካሉ ይካሉ ኢየሱስ ዝበሎ ኢየሱስ ዝበሎ ሳዓክቶ የለን ስተዛረቦ በንኽርክሎ ኩሉ ዩዝኽር ይካሉሉ ይካሉሎ ኢየሱስ ይካሉ ኢየሱስ በሎ ኢየሱስ በሎ ሳዓክቶ የለለ ስተዛረቦ መንግርክሎ ኩሉ ይዝኽር ይካሉሉ ይካሉሎ ኢየሱስ ይካሉ ይካሉ ጽቡቅ ምግባር እስኪ ጽቡቅ ምግባር ስልማዱ አምላኸይ ዝበሎ ፍጹም አይ ሰናይ ምግባር ሰናይ ምግባር ዝልማዱ አምላኸይ ዝበሎ ፍጹም አይ ጽቡቅ ምግባር ጽቡቅ ምግባር ዝልማዱ አምላኸይ ዝበሎ ፍጹም ሰናይ ምግባር ሰናይ ምግባር ዝልማዱ አምላኸይ ዝበሎ ፍጹማስኪ ወላ ማዕበል ወላ ማዕበላ ተአፈረ ኩነታት ኩነታት ኩሉ ተተላዓለ ወላ ማዕበላት ወላ ማዕበላ ተአፈረ ኩነታት ኩሉ ተተላ ማን ዝበሎ አምላኸይ ዝበሎ ይፍጸማሎ ከይተኸልከለ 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 ይፍጸማሎ ከይተኸልከለ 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 ይፍጸማሎ ከይተኸልከለ ጽቡቅ ምግባር ዝልማዱ አምላኸይ ዝበሎ ፍጹም አይ ሰናይ ምግባር ዝልማዱ
አምላኸይ ዝበሎ ፍጹማል ወላ ማዕበል ወላ ማዕበል ተዓፈረ ተዓፈረ ኩነታስ ተተላዓለ ወላ ማዕበል ተዓፈረ ኩነታስ ኩሉ ተተላ አምላኸይ ዝበሎ አምላኸይ ዝበሎ ይፍጸማል ከተኸልከለ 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 ይፍጸማል ከተኸልከለ እንታይ ከበለ ከተኸልከለ ከተኸልከለ ይፍጸማል ከተኸልከለ እስኪ ዝበሉ አንተ አብኸረን መኒ ኸመኒኻ ስተነግረ ቃላሎ ሜዳ ሜዳ ዝገብረካ ጎልጎል በሎ በሎ እስኪ አንተ አብኸረን መኒ ኸመኒኻ ስተነግረ ቃላሎ ሜዳ ሜዳ ዝገብረካ ጎልጎል ብኽለተይ ብኽለተይ አይኮነ እምበር ብኽለቱ እነቃሎ ምሳያሎ ምሳያሎ መንፈሱ ጽቡቅ ምግባር ጽቡቅ ምግባር ስልማዱ አምላኸይ ዝበሎ ፍጹ ሰናይ ምግባር ሰናይ ምግባር ስልማዱ አምላኸይ ዝበሎ ፍጹ ወላ ማዕበል ወላ ማዕበል ተዓፈረ ኩነታት ኩሉ ተተል ወላ ማዕበል ተዓፈረ ኩነታት ኩሉ ተተላ ማን ዝበሎ አምላኸይ ዝበሎ ይፍጸማል ከተኸል አበሎ እንታ አበሎ ጣቀይት እግዚአብሔር ዝተዛረቦ ይፍጽሞ ይዝበል አብዝበል ይፍጸማል ከተኸልከለ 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 ይፍጸማል ከተኸልከለ አምላኸይ አምላኸይ ዝበሎ ከተኸልከለ ከተኸልከለ ይፍጸማል ከተኸል አምላኸይ ወይ አምላኸይ ዝበሎ ይፍጸማል ከተኸልከለ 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 ይፍጸማል ከይት ኢየሱስ ዝበሎ እስኪ ኢየሱስ ዝበሎ ዛአቶ የለር ስተዛረቦ ማይቀንክሮ ኩሉ ዝኽእል ካአሉ ይካአሎሎ ኢየሱስ ይካአሎ ይካአሎ ኢየሱስ ዝበሎ ኢየሱስ ዝበሎ ሰዓቶ የለን ስተዛረቦ ማይቀንክሮ ኩሉ ዝኽእል ካአሉ ይካአሎሎ ኢየሱስ ይካአሎ ይካአሎ እትና ዘረ ጽቡቅ ዝገበረ አሎሎሚ ኢየሱስ ከይደኸመ እና ዘረ ጽቡቅ ዝገበረ አሎሎሚ በሎ እስኪ በሎ እና ዘረ ጽቡቅ ዝገበረ አሎሎሚ ኢየሱስ ደገገም እና ዘረ ጽቡቅ ዝገበረ አሎሎሚ ኃይሉ ከይደኸመ እና ዘረ ጽቡቅ ዝገበረ ሃሎሎሚ ኢየሱስ ከይደኸበ ንመንሰፈርካ ሞኸሓብ ንዘኽብሩኻ ተኸብር ጻርቅ ተሓሪጉ ዘይኦኸልምን የለን ኣይተጻፍን ኣየኹ ኣይተህብር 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 I to have been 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 I to have been
Jesus sika alo, Jesus sika alo, Jesus sika alo. Say, Jesus sika alo. Netu kullu zikhil b'elil tan b'taqaitin kibrina habo, hallelujah. እግዚአብሔር ክብርን እግዚአብሔር አቦ እልልስከል ብለ ወይታ ሃሌሉያ እልልታ ይስማ እግዚአብሔር ይመስገን ክብርን እግዚአብሔር ለሰከፍ እልል ይበል ሃሌሉያ ክብርን ወይታ አቦ ሃሌሉያ ድምጽ እልልታ ይስማ እልልታ ይስማ ሃሌሉያ አማን ኢየሱስ ጎይታ እግዚአብሔር ይመስገን መደብና ወዲናልና እግዚአብሔር ይመስገን ሃሌሉያ መዛኸሪ ዝመዘለ ሰንበት ሰብሐዳር ዝሆና ለከ ሰዓት ክልተ አብዝቦታን ረከብ ካለ كلاتنا دما اغاش حزنا سمرعو زيتمرعو نفسك امنتي زي امنتي غروابتنا انفلطم ازمادنا كلهم حزنا كفوشنا زبوتا زين عدمم اغزابير مسكن اغزابير دما كفوش اغزابير بارغ امن باسر قلبي تصوي بصلات براكيك عطول لاين اغزابير مسكن امين كلاتنا داونا كاننا نغيتا كنبار خوينا ጎይታን ባርከ ካለና እግዚአብሔር አቦ ስለጸናና ጊዜ ነመስከነ ካለና እግዚአብሔር በሁሉ ነገር ስለዝረዳህና እግዚአብሔር ነመስከነ ካለና እግዚአብሔር ጥበብን ፍልጠትን እግዚአብሔር አብዝቦታ ሰዘው ሐስካ ነመስከነ ካለና እግዚአብሔር አቦ እዚህ በዚህ ዝበት ክርስቲያን ዝ በጥበብ ከህነት እግዚአብሔር ስለፈተካ ነመስከነ ካለና ጎይታ ሎሚ እግዚአብሔር መንፈስ ካለቀካ እግዚአብሔር አምላክ በጥበብ ናይነሶ ከፍና ቤት ለዝበት አኻ የመስከነ ካለ እግዚአብሔር ነሶ ከፍ ቤት ነሶ ከፍ ጓዳ ስለዝረአኻ ነመስከነ ካለና እግዚአብሔር አቦ ከጥዒ እግዚአብሔር አምላክ በጽድቂ በቅድስና በፍቅሪ ቤትና ኸማላለስ እግዚአብሔር ስለደገፍካና ነመስከነ ካለና እግዚአብሔር ሐውናና አገልጋሊ ፓስተር ደሞስ አዝናን ባርኾልና እግዚአብሔር ካብ ዘለውን ለዓሌ ክትባርኾ በኢየሱስ ስም ንባርኾልና እግዚአብሔር አምላክ በሁሉ ነገር እግዚአብሔር ባርኮ እግዚአብሔር አቦ አመታውም ውጾን እግዚአብሔር አቦን ሳምስኩት ከው ንጽልያልና እግዚአብሔር አምላክ በሁሉ ነገር ደግፎ እግዚአብሔር አቦ ንጽልያልና ካብ ክፉ ዘበለ ሐልው እግዚአብሔር አምላክ ራእዩ መመለሽ ይክፋ እግዚአብሔር አቦ በዚህ እገት ነገር እግዚአብሔር ይወንጨፍ እግዚአብሔር መላ ጎይታ ነዚህ በተክሻን ስለዘሐለካሉ ነመስክነካልና ብዙህ ነገር ስለጠመትካሉ ነመስክነካልና እግዚአብሔር ይባርኩ ገጾ ይምለሰልኩም ካብ ክፉ ዘበለ ይሐልኩም መጫውኩም ወጻኩም ይሐሉ በሰላም ኪዱ ታህቲና ሻይ ግዜ ከለውና እግዚአብሔር መስከን እተንተሪ ፈንዘለው አመጤት እተንዝነበራ ድሮቶ ወዲን እንተና 4 አብዚ አመንገዱ ኩሎኹ ኩሎም አዲጎመነን ተሪፈን ዘለዋ አብ ታህቲ ድሸጥ አሎ ንግልተ 10 ቅርሺ ንሓንቲ ድማ 5 ቅርሺ አብ ታህቲ ለና እግዚአብሔር መስከን ንፓስተር ደሞስ አብ ሾምንዚ ምሳና ቀንዩ በግሌ ከተርኸቦ ቺደሉ ሸባት ናይ ክደውለይ ትኸልኹም ቴሌፎኑ ክህበኩም ኽእል እየ ስለዚ ብግሌ ክትረኽብዎ እትደልዩ ሰባት ቴሌፎኑ ክህበኩም ኽእል እየ ክትረኽቡን ትኽእል ኢኹም ቴሌፎኑ ክህበኩም እየ እግዚኣብሔር ይባርኩም